ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኦርቢት ሚዲያ ዝግጅት ተከታዮቻችን፣ ከኦርቢት ሚዲያ አውትሌት አዲስ ዝግጅት ዛሬ ይዘን ቀርበናል። አዲሱ ዝግጅታችን ኦርቢት እንግዳ ይሰኛል። በዚሁ ዝግጅታችን በተለያዩ ጊዜ የተለያዩ ዓለም አቀፍ ጉዳዮችን እያነሳን ከተለያዩ እንግዶች ጋር ውይይት፣ ምክክር፣ ሰፋ ስልም ክርክር የምናደርግበት ዝግጅት ነው። ዝግጅቱ የተለያዩ ምሁራንን፣ የተለያዩ ፖለቲከኞችን፣ የተለያዩ የሀሳብ ሰዎችን ከተለያዩ ዓለም ሀገራት ከሀገር ጥጎች እያመጣ እያቀረበ ከእናንተ ከውድ ተመልካቾቻችን ጋር ቆይታ የሚያደርግ ኦርቢት እንግዳ ፕሮግራም ነው። ፕሮግራሙ ዛሬ አንድ ብሎ እጅግ ከተከበሩ ከፕሮፌሰር ሕዝቅኤል ጋብሳ ጋር አህዱ ብሎ ጀምሯል። በዚሁ ዝግጅታችን በርካታ ሀገራዊ፣ ክልላዊ ጉዳዮችን አንስተን ሰፋ ያለ ውይይት ምክክር እናደርግበታለን። ፕሮፌሰር ለዚሁ ዝግጅት ውድ ጊዜያቸውን ሰውተው ፈቃደኝነታቸውን ገልጸው ከእኛ ጋር ለመቆየት እዚሁ ስለተገኙ ከልብ ከሁሉም በፊት ልናመሰግናቸው እንወዳለን። ፕሮፌሰር እንኳን ደህና መጡ። እንኳን ደህና ቆያችሁን። እኔም ስለጋበዛችሁኝ በጣም አመሰግናለሁ። አዲስ ሚዲያ ስለከፈታችሁ ደግሞ እንኳን ደስ አላችሁ ለማለት ፈልጋለሁ። ከልብ እናመሰግናለን በተመልካቾቻችን ስም። በእርግጥ በደቡብ ኢትዮጵያ አካባቢ በተመሳሳይ መልኩ ህዝባዊ የሆነ ሚዲያ ያልነበረበት አካባቢ ነው። በዚህ ምክንያት ህዝቡ ውስጥ ያሉ እጅግ በጣም ስር የሰደዱ ችግሮች፣ መልካም አስተዳደር እጦቶች፣ ሙስና፣ ተመሳሳይ የሆኑ ችግሮች ወጥተው መታየት የማይችሉበት ሁኔታዎች ነበሩ። ይህን ሁሉ ከማየታችን ከመገንዘባችን የተነሳ ህዝብ ተኮር የሆነ ሚዲያ ለማቋቋም ተገድናል። ሚዲያውም ከተቋቋሚ አጭር ጊዜ ቢሆንም እንኳን በዚህ በአጭር ጊዜ በርካታ ጉዳዮችን ከሁሉም አካባቢዎች እያነሳ ከተለያዩ አካላት ጋር ምክክር፣ ውይይት እያደረገ ያለ ሚዲያ ነው። ከዛ በተጨማሪ በሚደርሱን ጥቆማዎች፣ መረጃዎች መሰረት ዜናም እየሰራ ዘገባም እየሰራ ከራሱ የሚጠበቀውን ሀገራዊም ክልላዊም አስተዋጽኦ እያበረከተ ያለ ሚዲያ ነው። እርስዎ ደግሞ እዚህ ሚዲያ ላይ ቀርቦ ያሉትን ሀሳብ አስተያየት ማቅረብ ደግሞ ለአካባቢውም፣ ለሀገርም፣ ለሚዲያውም ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። ለዚህም ዳግም በተመልካቾቻችን ስም ከልብ ልናመሰግነው እንወዳለን። እንግዲህ ዛሬ የምንነጋገርበት የምንወያይበት ከእርስዎ ጋር የእንግዳ ዝግጅት የምንጀምርበት እዚሁ ስክሪን ላይ እርስዎም ውድ ተመልካቾቻችንም እንደሚመለከቱት በወቅታዊ ጉዳዮች ነው። እነዚህም ሀገራዊ፣ ክልላዊና በአጠቃላይ አካባቢ ጉዳዮችን የሚዳስሱ ይሆናሉ። ከዚህም በአጠቃላይ ሰፊውን የሀገራዊ ጉዳይ ከተመለከትን በኋላ የተለያዩ ክልሎች እየገባን የተለያዩ ክልላዊ ጉዳዮችን እያነሳን ውይይት እያደረግን ሰፋ ያሉ ሀሳቦችን እያነሳን ቆይታ እናደርጋለን። ለዚህ ደግሞ የተከበራችሁ ውድ ተመልካቾቻችን ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ፣ አስተያየት፣ ጥቆማና ጥያቄ ያላችሁ እዚሁ ካቀረባችሁ እስክሪን ላይ እያዋልን ፕሮፌሰር ምላሽ መስጠት የሚገባቸውን ጥያቄዎች እያቀረብንላቸው ጥያቄዎቻችሁ ምላሽ እንዲያገኙ እናደርጋለን። የዘወትር ዝግጅታችን በፍጥነት ይደርሳችሁ ዘንድ የደወል ምልክቷንም ተጫኑ። ዘወትር መርጣችሁና ወዳችሁ ኦርቢት ሚዲያን ስለምትከታተሉ ከልብ እናመሰግናለን። የዛሬ ዝግጅታችን እነሆ ጀምረናል። ፕሮፌሰር ዳግም እናመሰግኖታለን። እኔም በራሴ በኩል የማነሳቸው በርካታ ጥያቄዎች አሉ። ጥያቄዎች በዚሁ ሚዲያ የተዘጋጁም አሉ። ከዚያ ውጭ ደግሞ ዘወትር ሚዲያውን የሚከታተሉ የደቡብ፣ የኦሮሚያ፣ የአማራ፣ የትግራይ ከተለያዩ አካባቢዎች ያሉ ተመልካቾቻችን ያነሱት ጥያቄዎች አሉ። እነዚህንም ጥያቄዎች እናቀርብላቸዋለን። እነዚህን ጥያቄዎች ግራ ቀኝ እያልን እኔና ያዕቆብ ወደ እርሶ እናመጣለን እያልን ነው ቆይታ የምናደርገውና ዝግጅታችን በዚህ መልኩ ጀምረናል። እንግዲህ በአጠቃላይ የሚጀምረው ከሀገራዊ ጉዳይ ነው። አሁን ሀገሪቷ ያለችበትን ሁኔታ እርሶም ያውቃሉ፣ እኛም እናውቃለን። በአጠቃላይ ብዙ ሰፋ ያለ ማብራሪያም ላለመስጠት ይህ ሀገሪቷን ኢትዮጵያን ወቅታዊ ሁኔታ እንዴት ያሉ እንዴት ይመለከታሉ? ጅማሪያችን ከዚህ እናድርግ እስኪ። መልካም። እኔ እንኳን ሀሳቤን በጽሁፍም እንግሊዝኛ ቋንቋ ይሁን እንጂ እገልጻለሁ ምን ውስጥ ሀገሪቷ እንዳለች። ሀገሪቷ ያለችው አሁን ያው ሁሉ እንደሚያውቀው በጦርነት አፋፍ ነው። ሰሜን ኢትዮጵያ በትግራይ ጦርነት በነበረ ጊዜ ሰፋ ያለ ጦርነት፣ ዓለም ሁሉ የሚያውቀው ጦርነት ነው የነበረው። ያ ጦርነት አሁን በፕሪቶሪያ ምክንያት ለጊዜው ጠመንጃዎቹ ጸጥ ብለዋል ይባላል። ጠመንጃዎቹ ጸጥ ብለዋል ማለት ግን
የፖለቲካ ችግሮቹ ጦርነቱን መጀመሪያ እንዲጀምር ያደረጉት የፖለቲካ ችግሮች ተፈተዋል ማለት አይደለም። ስለዚህም በየቀኑ በኢትዮጵያ ሚዲያ በመንግስትም ከትግራይ በኩልም እናያለን የፕሪቶሪያ ጉዳይ አሁንም አልተፈጸመም የሚል እንዲያውም ዛቻ አለ። ዛቻ እየተደረገ ነው ጦርነት ልታመጣብኝ ነው ለተለያዩ ኢትዮጵያ ውስጥ ያሉ ተቀናቃኞች ጠመንጃ እየሰጠ ነው የሚል አለ። ስለዚህ የጦርነት ድባቡ አሁንም አልሄደም የትግራይም ላይ ማለቴ ነው። አማራ እንዳለ በተለያዩ ቦታዎች በተለይ በሰሜን በጎንደር በጎጃም በሰሜን ሸዋ እና ሰሜን ወሎ መሐከለኛ ወሎ ላይ የተለያዩ የታጠቁ እንቅስቃሴዎች አሉ። ጦርነት በየቀኑ ነው የሚነገረው። መንግስት አንድ ቀን ሰላም ወርዷል ይላል፣ ጨርሰናቸዋል፣ አጽንተናል፣ እየለቃቀምን ነው ይላል። አንድም ቀን ግን ተኩስ የቆመበት የለም፣ አንድም ቀን ግፍ የቆመበት የለም። ወደ ታች ከወረድክ ወደ ኦሮሚያ በተለይ ወደ ምዕራቡና መሐከለኛው አካባቢ አሁን ደግሞ ወደ ደቡብ ማለትም ደቡብ መሐከለኛ ደቡብ ወደ ሻሸመኔ እንደዚህ አይነት ወደ ጉጂና ቦረና እንኳን ድሮም ነበረ እዛም የቀለጠ ጦርነት ነው ያለው የተስፋፋ ነው ያለው። በደቡብ የሚባለው ይሄ የደቡብ ስድ የሚባለው ውስጥ ደግሞ አሁን እንኳን ሶስት ቦታ ነው እንደዚህ የተከፈላለ። በአጠቃላይ በዛ አካባቢም የማይነገር ብዙ ግፍ እየተካሄደ ነው ያለው። እንዲያውም ወጣቸው አልተቀበላችሁኝም እና ይቅርታ ጠይቁኝ እስከሚባል ድረስም የተደረሰበት ነው ያለው። እዛም የፖለቲካ ችግሮቹ መፍትሄ አግኝተዋል ማለት አይቻልም። መልስ ተመልሷል። ህዝቡ የጠየቀው ጥያቄ የህዝቡ ጥያቄ መልስ አግኝቷል ማለት የምትችልበት ደረጃ ላይ አይደለም ያለው። ስለዚህ እየተዳፈነ ነው ያለው። ሶማሌ ክልል ከአፋር ጋራ ሁልጊዜ እንደተፋጠጠ ነው ያለው። ሶማሌ ክልል አሁን በሶማሊያ በኩል እንደ ድሮው የጸና መንግስት ስለሌለ ነው እንጂ ራሱን በራሱ የማስተዳደር መብቱ ተጠብቆለታል ማለት የምትችልበት አይደለም። ቅርታ ጋምቤላ ብዙ ከውጭ ሀገር እንኳን የሚመጡ እንቅስቃሴዎች እንዳሉ እናውቃለን። በቤኒሻንጉል በኩል እንዲያውም ሰላም ወርዷል በተባለ ተፈራርመናል በተባለበት ሰሞኑን ብዙ የግድያ እንቅስቃሴዎች ነበሩ። በአጠቃላይ አገሪቷ የደም ምድር የሆነችበት ሁኔታ ነው ያለው። አሁን ጥያቄው እርስ በርስ ጦርነት አለ ወይ? መከላከያስ ደክሟል ወይ? መከላከያስ ሁሉም ቦታ በሁሉም ክልል ተቃዋሚዎችን እየወጋ መኖር ይችላል ወይ? የኢትዮጵያስ ኢኮኖሚ ይህንን መሸከም ይችላል ወይ? ጦርነት ብላሽ አይደለም። ጦርነት ውድ ነው። ውድ ዋጋ የሚያስከፍል ነው፣ በገንዘብም በንብረትም። ገንዘብ ካልተከፈለ በስተቀር ጦርነት ዝም ብሎ የምታደርገው አይደለም። የኢትዮጵያ መንግስት መሪዎች እስከ 10 ቢሊዮንም ቢሆን አውጥተን ያለውን የበጀት እንቅስቃሴ ሁሉ አቁመን እኛ እንዋጋለን የሚሉበት ደረጃ ላይ ነው ያለው። ግን ይችላል ወይ? ኢትዮጵያ ጫንቃ ይህን ሁሉ መሸከም ይችላል የምትልበት ደረጃ ላይ ነው ያለው። ጦርነቱ በየቦታው ነው ያለው። እንቀጥልበታለን የምትል ከሆነ በዛው ነው፣ በጉልበት የህዝብን ጥያቄ እናዳፈናለን የምትል ከሆነ አገሪቷ ወደ አስቸጋሪ ሁኔታ እየገባች ነው። ምክንያቱም አንድ ላይ የሚያያይዘው ባህሉ፣ የወግ፣ የታሪክ፣ የተለያዩ ነገሮች ትስስሮች ሁሉ እየተበጣጠሱ ጎጃምን ከጎንደር፣ አማራን ከትግራይ፣ አማራን ከኦሮሞ እንደዚህ እያደረግ እያጣላ ህዝቡን በመካከሉ ያለውን ያን ትስስር እየተቆራረጠ አገሪቷ ተስፋ አላት እንኳን የምትልበት ደረጃ ላይ አይደለም ያለው። አሁን ያለው ጉዳይ እሱ ነው። አካባቢው በአፍሪካ ቀንድ አካባቢ በዚህ በደቡብ ምንድን ነው ወደብ በወደብ ምክንያት የተጀመረው እንቅስቃሴ የኢትዮጵያ በጣም ወራሪ አገር የምትመስልበት እና አካባቢው ሁሉ ከኢትዮጵያ ተጠንቀቁ፣ አሁን እናንተ ያላችሁበት አካባቢ መንግስታት አሉ፣ ያው በዛ ላይ ስላለ ነው ይህንን የምለው። መንግስታቱ ምን እያሉ እንዳሉ አውቃለሁኝ እኔ። ኢትዮጵያ ድሮ አንክር ስቴት ትባል ነበር፣ እዛ መልህቅ ነበረች ለአካባቢው። ኢትዮጵያ ነው ጠንካራ የሰላም አስከባሪ በሚጠየቅበት ጊዜ ኢትዮጵያ ነው የሚጠራው። ወደ ደቡብ ሱዳን ይሁን ወደ ሶማሊያ ይሁን ወደ ሱዳን ይሁን ወደ ሌላ ወላ ቦታ ሁሉ የምትጠራው ኢትዮጵያ ነው የነበረችው። ያ ወግ ነበረ የኢትዮጵያ መከላከያ ከንጉሱ ጊዜ ከኮሪያ ጊዜ ጀምሮ።
አሁን የምትጠራበት አይደለም የተከሰሰችበት ጊዜ ነው ይሄ ከጦርነት ህግ ውጪ በደሎችን የሚፈጽም መከላከያ ነው ተብሎ መልካም ያልሆነ ስም የተሰጠው በጦር ወንጀል የተከሰሰ በሰባዊ መብት በመድፈር የተከሰሰ በአጠቃላይ መዘርዘር ይቻላል ነገር ግን ለማሳጠር እነዚህ አይነት ክሶች አትሮሲቲ ወንጀሎች የተፈጸመ ነው ስለሚባል ኢትዮጵያን እንዴት ኮንቴይን እናደርጋት የሚል ነገር እየተነጋገሩ እንደሆነ አካባቢው ቻይናም አሜሪካም በዚህ ላይ ተስማምተው በኢትዮጵያ ጉዳይ ላይ ተስማምተው ኢትዮጵያ አንከር ስቴት የምትባለው ያቺ መልክ ሁሉን ይዛም ሰብስባ የምትቀመጥ የተረጋጋች አገር ሳትሆን ኢትዮጵያ እንዴት አድርገን ዝም ኮንቴይን እናርጋት እኛን ሁሉ እንዳትበጠብጠን እንዴት አድርገን እንያዛትን የሚል ንግግር ላይ ደረሰ ነው ያለው። ስለዚህ በኢትዮጵያ ውስጥ ያለው የየፈላ ያለው በኢትዮጵያ ውስጥ የፈላ ያለው የተንተከተከ ያለው አካባቢውን ሁሉ ያስፈራበት ጊዜ ነው ያለው። የሚፈራው ደግሞ ኢትዮጵያ ያ ራሷን ማያስ ካልቻለች እኛ ሁላችን እንዴት እንሆናለን የሚል ፍርሃት ውስጥ የገቡበት ጊዜ ነው ያለው። በአጠቃላይ ኢትዮጵያ እንደ መንግስትም እንደ ሀገረ መንግስትም ጸንታን ለመቆም መቻሏ ጥያቄ ውስጥ የገባ ጊዜ ነው የሚመስለኝ። ይሰማ ነበር? ፕሮፌሰር ከልብና መሰግናለን ያነሱት ጉዳይ እጅግ በጣም አሳሳቢም አንገብጋቢም ጉዳይ ነው። ከዚህ እንዴት መውጣት ይቻላል? ምንስ አይነት መፍትሄዎች ሊመጡ ይገባል? እነዚህን መፍትሄዎች ደግሞ ሊያመጣ የሚችለው ማን ነው የሚለውም የዜጋውም በአጠቃላይ እንደ ቀጠናም ለዓለምም በአሁኑ ሰዓት በሰፊ እየታሰበ ያለ ጉዳይ ነው። በሌላ ጎን ደግሞ ሀገሪቷ ውስጥ ጦርነት እንግዲህ በተለያየ ጊዜ በዚህ ዙሪያ እያወራን ነበር። እድል የሆነው ከአንዱ ቤት ሌላ ቤት፣ ከአንዱ አካባቢ ሌላ አካባቢ፣ ከአንዱ ብሔር ሌላ ብሔር እየተዘዋወረ የሚታወጅበት ጦርነት የሚካሄድበት ሀገር መሆናለች። አሁን እንግዲህ ትግራይ ውስጥ ያለውን ነገር ሁላችንም እናውቀዋለን። አማራ ክልልም ተመሳሳይ ነገሮች አሉ። ኦሮሚያም አለ። ሰፋ ሲል ሶማሌና አፋር አካባቢ ያለው ነገር፣ ቤንሻንጉል አካባቢ፣ ጋምቤላ አካባቢ ያለው ነገር እርሶ በእርግጥ የጠቀሱት ጉዳይ ነው። ሆኖም አሁን ለሀገሪቷ በጠቅላላው እየተረፈ ነው ተብሎ የሚታሰበው በተለይ ወደ አማራና ትግራይ አካባቢ ያለው ጉዳይ ነው። ስለዚህ በእነዚህ በሁለቱ ክልሎች መካከል ያለውንም ከዚያ ውጭ ደግሞ ሁለቱ ክልሎች ከፌደራል መንግስት ጋር የገቡበትንም ውጥረት እንዴት ያያሉ? እንዴት ይገልጻሉ? እዚያ አካባቢ ምን አይነት መፍትሄ መምጣት ይገባል ብለው ያስባሉ? በእርግጥ እዚያ አካባቢ ዘላቂ የሆነ ሰላም፣ ዘላቂ የሆነ መፍትሄ፣ ሌላው ዜጋ እንዳይጎዳ፣ እንዳይጠቃ፣ እንዳይረጋጋ የሚያደርጉ ችግሮችን ለማስወገድ ይቻላል ወይ? አካባቢዎቹን እንዴት ማኔጅ ማድረግ ይቻላል? በዚህ ዙሪያ ያለው ሀሳብ ምንድን ነው? ወል ኢትዮጵያ ህገ መንግስት አላት። ህገ መንግስቱ ችግሮች እንዴት እንደሚፈቱ የደነገጋቸው ነገሮች አሉ። መብቶች ተደንግገዋል። መብቶች ሲጣሱ ደግሞ ወይም ቤት እንደሚከበሩ የተደነገገ አለ። ኢትዮጵያ ህገ መንግስት አላት። ህገ መንግስቱ አንድ ሁለት አንቀጽ አልተስማማኝም፣ ስለዚህ ይሻሻል ማለት ይቻላል። ነገር ግን ህገ መንግስቱ በኃይል የሚፈጸም ነገር መኖር የለበትም ብሎ ራሱ የብልጽግና መንግስት በየቀኑ ሲሰብክ እንሰማለን። በጉልበት መደረግ የለበትም የሚባል ነገር አሁን ኢትዮጵያ ውስጥ ያሉት ክልሎች የተፈጠሩት በህገ መንግስቱ መሰረት ነው። ከዛ በፊት ነበሩ አልነበሩም፣ ከዛ በፊት እንዲህ ነው የሚባለው ነገር ምንም ረብ ያለው ነገር አይደለም። ህገ መንግስቱ ነው የፈጠራቸው እነዚህ ነገሮች። ከዛ በፊት ነበሩ አልነበሩ ትርጉም የለውም። ህገ መንግስቱ ሲፈጥር አሁን ትግራይ ላይ ያለውን ሲፈጥር
ከወሎ ላይ መሬት ተወስዷል ከድሮ ጎንደር ውስጥ የነበረ ተወስዷል ምንም ጥያቄ የለውም ነገር ግን ትግራይ እኮ ግማሹን መሬት ደግሞ ለአፋር ሰጥታለች ትግራይ የነበረው አፋር ደግሞ ግማሹን የወሰደው መሬት አለ ይሄኛው በቋንቋና በአስተራፈር ደርግ በደርግ ጊዜ በተጠና ጥናት ላይ ተመስርቶ የብሔሮችና የብሔረሰቦችን መብት ሊያስከብሩ የሚችሉ ክልሎች የቆዩ ያደሩ ጥያቄዎችን ሊመልሱ በሚችሉ መንገድ ነው የተፈጠሩት። አማራ የሚባል ክልል በፊት አልነበረም። ኦሮሚያ የሚባል ክልል በፊት አልነበረም። ትግራይ ምናልባት በጠቅላይ ግዛት ተብሎ ክፍለ ሀገር ተብሎ ነበረ፣ ግን አሁን ያለው አይደለም፣ ሌላ ነው ነበር። ዋናው ጉዳይ የኢትዮጵያ ታሪካዊ የሆኑ ችግሮች አሉ። እነሱን ለመፍታት ህገ መንግስት ያስፈልገናል ተብሎ ህገ መንግስት ተሰራ። በህገ መንግስቱ መሰረት አዳዲስ ክልሎች ተፈጠሩ። ከዛ በፊት አልነበሩም እነዚህ ክልሎች፣ ህገ መንግስት ነው የፈጠራቸው። ህገ መንግስቱን ጥለ በግልጽ ለዓለም በሚታይ መንገድ በጉልበት የወሰድከውን መሬት ይዣለሁ የምትልበት ጊዜ ለምንድን ነው የምንከራከረው? እንደዚህ አይነት ነገር ላይ በጉልበት አይሆንም ከተባለ በጉልበት አይሆንም። ጥያቄ ያለ በወልቃይት ጉዳይ ላይ ወይም በራያ አካባቢ ጥያቄ ያለ ህገ መንግስቱ ምን ይላል ነው ጥያቄ መጠየቅ ያለበት። ይሄ ነው ህገ መንግስቱ አፈታቱ ምን ይሆናል ነው የሚለው ነው። በህግ ካልተገዛን በስተቀር በጉልበት መውሰድ የሚመጣ ከሆነ እሱ ነው ችግሩ። በጉልበት ከሆነ ህገ መንግስቱ ራሱ በአሰፋፈር የሚፈጸምበት እና አካሄድ አለው፣ የተደነገጉ መብቶች አሉ፣ በዛ መሰረት መፍታት ነው። ይሄን ደግሞ ማስፈጸም ያለበት የኢትዮጵያ መከላከያ ነው። በጉልበት ከተደረገ መከላከያው የህገ መንግስቱ ታማኝ ነው እንጂ መሆን ያለበት ያው የመከላከያ ኃላፊ ነው የሚባለውን ወጥቶ እኛ ለመሬት ለማስመለስ አልሄድንም ብሎ ይናገራል። ስለዚህ ማስፈጸም ነው ያለባቸው። ችግር ካለ ህገ መንግስቱ መፍቻ መንገድ አለ። የህገ መንግስት የመፍቻ መንገድ አለ። ጉልበትን ኃይልን መጠቀም ማያስፈልግ። ስለዚህ ችግሩ ከየት እንደሆነ እዚህ ላይ ግልጽ ነው ማለት ነው። በጉልበት የተካሄደበት ነገር በጉልበት ካልወሰድን የሚባለው ነገር በነገራችን ላይ ከዛ አካባቢ ቀድሞ የኛ ክልል የኛ ነበር የሚባለው የማን እንደነበረ እኮ አማራ የሚባል ክልል እኮ አልነበረም። ስለዚህ የአማራ ነበር ማለት ከምን እንደሚመነጭ ያ መብት የኔ ነበር የሚብለው ከምን እንደሚመነጭ እንኳን ለመናገር ያስቸግረኛል እኔ። ስለዚህ ኢትዮጵያ በህገ መንግስት የምትተዳደር ከሆነ መፍትሄው ህገ መንግስቱ ነው መሆን ያለበት። ህገ መንግስቱ ችግር ከሆነም ህገ መንግስታዊ በሆነ መንገድ እየተሻሻለ ይሄዳል። በጉልበት ከሄድክበት ግን አሁን በደቡብም መጥቶ ስለ ህገ መንግስትና ስለ ክልል አወቃቀር መነጋገር ይቻላል። ነገር ግን ህግ ካለን ህግ የሚገዛን ከሆነ ህግ የበላይ ከሆነ ያ ካለ እኮ ችግር አልነበረንም። አሁን ግን ችግሩ ህገ መንግስቱንም አንጠብቅም እኛ በጉልበት እንጠቀማለን የሚለው ነገር ነው። ጦርነትን እና ግፍን ጭቆናን እያበዛ ያለው እንዲህ ነው ይመስል። ስለዚህ መፍትሄው ምንድን ነው ላልከኝ፣ በህግ መገዛት አለብን። ህጉን ባንወድም ህግን ባትወድም፣ ህግ እኮ የሚከለክልህ ነገር ነው አይደለም እንዴ? ህግ እኮ ይከለክልሃል፣ ይሄን አታርግ ይልሃል። ያንን ነገር ወደህ አይደለም፣ አንዳንዴ ልብህ የሚፈልግበት ጊዜ አለ ባደረግኩት ብለህ ህጉንም አንድ ሰው ቢያናድድህ አንድ ጠላት ቢያናድድህ ራስ አፍንጫውን ሄደ ብትለው ነው ደስ የሚልህ። ነገር ግን ህግ ፈርተህ ትተዋለህ። ህግ አለ ብለህ ህግን ፈርተህ ትተዋለህ። ስለዚህ ህግ መፍራት የህግ የበላይነት እዛ ሀገር እኮ ቢኖር ህጉ የበላይ ቢሆን ችግር አይኖርም። ችግሮቻችንን በህግና በንግግር በዲሞክራሲ እየፈታን እንሄዳለን። የችግሩ መንስኤም ይሄ ነው፣ ጉልበት እና ኃይልን መጠቀም ነው። ታሪካዊም ችግሩ የጉልበትና የኃይል ነው የነበረው። አሁንም ያለው ችግር የጉልበትና የኃይል ጉዳይ ነው የሚመስለኝ። እሺ ፕሮፌሰር፣ እንግዲህ በጣም ጥሩ ነጥብ ነው እያነሱ ያሉት። አገራችን ከገጠማት ችግር አኳያ አብዛኛውን ነገር በጉልበት የማድረግ አዝማሚያ ከለውጡ ወዲህ በተለይ ለፖለቲካዊ ችግሮች ፖለቲካዊ መፍትሄ ከመስጠት ይልቅ በጉልበት ዓላማን የማሳካት አዝማሚያዎች በስፋት ቦታ እየያዙ መምጣታቸው እንደሆነ ነው እንትን ያሉትና
አሁን እስከዚሁ ጋር እንግዲህ አሁን አማራ ክልል ለምሳሌ ሶሞኑን ከፕሪቶሪያ ሰላም ስምምነት አተባበረ ተያይዞ አሁንም ቢሆን ያልጠሩ ነገሮች አሉ። ያ ማለት ያልጠሩ ነገሮች ሲባል ህገ መንግስቱ ክሊየር ነው፣ ህገ መንግስቱ ግልጽ ነው፣ ለክልሎች የሚሰጠው ግልጽ ዴፊኒሽን ነው ያለውና እዛ ጋር የሚያከራክር ነገር የለም። ነገር ግን ሪስት የሚባል ቋንቋ አለ። በጣም የተዛቡ ትርክቶች አሉ። አሁንም ቢሆን የምታዩ ፕሮፌሰር ምናልባት አድማጭ ተመልካዮች መገንዘብ ያለባቸው ያን አላማ ያዙ አሁን በጉልበት የሚሄዱ አካላት የሚያራምዷቸው ትርክቶች አንዳንዴ ከህገ መንግስት በፊት ነው። ለምሳሌ ትግራይ ከህገ መንግስት በፊት ነው እንትና የተቀለለችው። ብዙ የሰዎችን አፈናቅላ የአማራ ተወላጆችን አፈናቅላ የሚል ትርክትም ይራመዳል። ከዚያ ደግሞ አሁን በጉልበት ስለተወሰደ በጉልበት መልሰናል የሚል ትርክትም ይራመዳል። በሌላ በኩል ግን እዛ ውስጥ እንትን አለ። ለምሳሌ ሰሞኑን አንድ አፍሪካ ሪፖርት የሚል ጋዜጣ ላይ the sesame war brewing between Ethiopia, Eritrea and Sudan. The sesame war brewing on the borders between Ethiopia, Eritrea and Sudan የሚል ሁሉ አውጥቷል። ይሄ የጥቅም እንትን እዛ ጋር አለ ማለት ነው፣ የተወሰኑ ቡድኖች የሚያራምዱት። ስለዚህ አሁንም ቢሆን ያልጠሩ ነገሮች አሉ። ሰሞኑ ከሰሞኑ ከፕሪቶሪያው የሰላም ስምምነት አተባባሪ ተያይዞ ለማደናቀፍ የአማራ ኃይሎች ሽፍታቸው ማዕከላቸው የትግል ማዕከላቸው ራሱ ግራ የሚያጋባበት ደረጃ ላይ ነው የደረሰውና በዛ አካባቢ እስኪ ፕሮፌሰር እንደው የታዘቡት ነገር ካለ ምንድነው እስኪ ግልጽ መሆን ያለበት ለአድማጭ ተመልካቾቻችን? አዎ፣ አሁን ይኸው ለጦርነቱ ሁሉ ጉልበት ስንል ኃይል መጠቀም ስንል ያው በጠቅለል አድርገን ነው የምንናገረው። ኢትዮጵያ ውስጥ ለግጭት የሚያነሳሱ ምክንያቶች አሉ። በአብዛኛው ምክንያቶቹ የተለያዩ ሊሆኑ ይችላሉ፣ ግን በአብዛኛው ችግሮቹ ሶስት ጉዳዮች ላይ ነው የሚያጠነጥኑት። አንደኛው ብሔሩ ወይም ብሔረሰቡ ራሱን በራሱ ማስተዳደር አለበት የሚል አብዛኛው የኢትዮጵያ ሕዝቦች የሚጠይቁት ጥያቄ ነው የነበረው። አብዛኛው ምናልባት ወደ 80% የሚሆነው በምንኖርበት አካባቢ ራሳችንን በራሳችን እናስተዳድር፣ ለምሳሌ ወላይታ ራሴን ራስተዳድር የሚል ጥያቄ የሚጠይቅበት ጊዜ ታሪካዊ ዳራ አለው። ምክንያቱም ወላይታ መንግስት ነበር፣ ንጉስ ነበር፣ ራሱን የቻለ መንግስት ነበር። ያ ተነጠቀ፣ ያንን በጉልበት ተወሰደበት። የታወቀ ነገር ነው። ወላይታ ሰፊ መንግስት ነው የነበረው። ሀዲያ ሰፊ መንግስት ነው የነበረው። ያ ይመለስልኝ ነው ጥያቄ። ይሄ ልክ አይደለም። በጉልበት ነው የተወሰደው፣ በጦርነት ነው የተወሰደው እና ተጠቀለለ እና ኢትዮጵያ ውስጥ እንኑር ለመኖሩ ኢትዮጵያውያን ሆነን ለረጅም ጊዜ ኖረናል፣ ግን በአካባቢያችን ራሳችን እናስተዳድር ማለት አንደኛ ታሪካዊ ጥያቄ ነው፣ ይመለስልኝ ነው ጥያቄው። ሁለተኛ ህገ መንግስታዊ ነው። የኢትዮጵያ ህገ መንግስት የሚሰጥህ ህገ መንግስታዊ ጥያቄ ነው። ሶስተኛ ከሞራል አንጻር ከወሰድከው ሞራላዊ ጥያቄ ነው፣ ተገቢ ጥያቄ ነው፣ ልጅትመት ጥያቄ ነው ማለት ነው። ይህንን መጠየቅ ማለት እሱን አታደርግም ማለት ችግርን ይፈጥራል። ለወላይታ እንደዚህ ካል ችግር ይፈጥራል፣ ለሀዲያም እንደሱ ካል ችግርን ይፈጥራል። አታደርግም የተወሰደብህን ነገር ለኔ ይጠቅመኛል የኔ ነው የምትለው ራስን በራስ የማስተዳደርን ነገር በቀድሞ ራሴን ሳስተዳደር የነበረው በግፍ የተወሰደብኝ ነገር ይመለስልኝ ማለት አይመለስልህም በምትልበት ጊዜ ያን ችግር ይፈጥራል። በአጠቃላይ ሁለተኛ አሁን ያለው ችግር በዲሞክራሲ ወደ ዲሞክራሲ እንሸጋገራለን ያልነው እንቅስቃሴ መጨንገፉ ነው። ባለፈው በ2018 ወደ ዴሞክራሲያዊ አስተዳደር እና ዴሞክራሲያዊ ባህል ወደ ዴሞክራሲያዊ ስርዓት እንሸጋገራለን የሚል ተስፋ ነበረ። እሱ ተነጠቀ፣ የትግሉ ነገር ተነጠቀ። ወጣቶች፣ የኦሮሞ ወጣቶች፣ ሁሉም ወጣቶች ስም አውጥተው ቄሮ፣ በርበርታ፣ ዘርማ፣ ኤጀቶ እያሉ ጥያቄ የጠየቁት ህገ መንግስታዊ የሆነው ጥያቄ ራሳችን በራሳችን እናስተዳድር የሚባል እሱን ላለመመለስ እና ለማደናቀፍ እና አካሄዱን ለማጨንገፍ የተካሄደው
አሁንም ለብዙ ችግሮች በር የሚከፍት ነው ማለት ነው። አሁን ስለ የጠየቀኝ በትግራይና በአማራ መካከል ባለው ጉዳይ ላይ ነው። እንግዲህ እነዚህ እንደ ከባቢ ሆነው እንወስዳቸው በኢትዮጵያ ውስጥ የመንግስት አወቃቀር ችግር አለ፣ የመብት ገፈፋ አለ። በአገሪቱ ውስጥ የተሰጠ መብትን ለመመለስ የተሰጠውን መብት ህገ መንግስት ውስጥ የተሰጠ መንግስት አለ። እያንዳንዱ ብሔር አሁን ጠቅሳለሁ አንተ እያንዳንዱ ብሔር ራሱን በራሱ ማስተዳደር አለበት። ህገ መንግስቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድ ሆነን አንድ ፖለቲካዊ ማህበረሰብ አንድ ኢኮኖሚያዊ ማህበረሰብ እንመሰርታለን ብሎ ነው ኮንትራክት የገቡበት ሁሉ። እሱ አይሆንም የሚል አለ። እሱ አይሆንም ትግራይ በጉልበት ወስዶብኛልና በጉልበት ልወሰድበት የሚል ኃይል አለ። አሁን በአማራ ክልል ያለው እንቅስቃሴ ችግሩ ምንድነው? የአማራ ህዝብ ችግር የለውም አትበል። እኔ አሁን በበኩሌስ ብዙ ጊዜ ነው ስናገር የነበረው የአማራ ህዝብ ወይም አማራና ነው የምትሉት ህዝብ ችግር አለው፣ ወጥተው እየተናገረ ነው። የአስተዳደር በደል አለብኝ ይላል፣ የኢኮኖሚ በደል አለብኝ ይላል፣ የማዳበሪያ በደል አለብኝ፣ የዘር ምርት ዘር አለ ብሎ ጥያቄ ይጠይቃል። ያንን ጥያቄ እንደመጠየቅ አማራ ያልሆኑ ሰዎች አዲስ አበባ ውስጥ የሚኖሩ ሌላ ጊዜ አማራ ናቸው ብትል አማራ አይደለሁም የሚሉ ሰዎች፣ አማራ አትበሉ የሚሉ ሰዎች የተሰነይን አሁን ያልከውን የተሰነይ አይደለም የሁመራ አካባቢ ያንን ለመሬት መውሰድ አለብን፣ ሰሊጡን እኛ መውሰድ አለብን፣ ይህንን ግን በአማራ አላከን አማራ ነው የሚፈልገው ብለን የአማራ ግዛት ነው ብለን እንውሰደው ከትግራይ ነው እንጂ ሌላ ምንም ምክንያት የላቸው። ችግሩ እዛ ላይ ያለው በአማራ ክልል ላይ ያለው የሚነሳው ጥያቄ አሁን ሁሉም የሚያነሱት ጥያቄ አንዳንዴ እነዚህ ፋኖችም የሚሉትን ጥያቄ ልንመክራቸው እንኳን ሞክረናል በሚዲያ ላይ። ተገቢ የሆነ ሞራላዊ የሆነ ህጋዊ ጥያቄ አለ፣ እሱን አንሱ። ከዛ በተረፈ የቀረውን የኢትዮጵያ ህዝብ ምንም ዋጋ የላችሁም፣ ያስተማርናችሁ እኛ ነን፣ ሱሪ ያስታጠቃችሁ እኛ ነን፣ ጫማ የሰጠናችሁ እኛ ነን፣ እርሻ መስራት ማረስ ያስተማርናችሁ እኛ ነን፣ ኢትዮጵያን የሰራን እኛ ነን አትበሉ። እንደሱ አትበሉ። ይሄ ህዝብ ይሄ በዚህ ጊዜ የሚነሳ ጉዳይ አይደለም። ይሄ ድሮ ሲቪላይዚንግ ሚሽን የሚባል ነበረ፣ እኛ ነን የሰለጠነውና ሌላውን እናሰለጥናለን የሚባል። አሁን እንደሱ ማለት አትችሉም። ስለዚህ እሱን ተውት ነው። ይሄ ችግር ነው፣ አሁን ከፍተኛ ችግር ነው። ህገ መንግስቱ የእኛ ህገ መንግስት አይደለም ይልሃል። አብሮ ሊቀመንበር ሆኖ ሰርቶ ሲያበቃ አሁን በሚደርስበት ጊዜ የኔ አይደለም ይላል። አሁን የትግራይ ጦርነት ምናልባት የኢትዮጵያ መንግስት ከራሱ ፍርሃት የተነሳ ወደ ጦርነት ሄደዋል። ነገር ግን ጦርነቱን ሲያባብሱ የነበሩ እዛ ሄደው ወታደሮችም አልነበሩም፣ ፖለቲከኞች ናቸው የወታደር ልብስ ለብሰው፣ ባለሀብቶች ናቸው የወታደር ልብስ ለብሰው ገንዘቡን ሰጥተው በትግራይ ጦርነት ላይ ትግራይን እንደ ትግራይ መሆንን ወንጀለኛነት እናደርገዋለን ብለው በአማራ ክልል ቴሌቪዥን ላይ ወጥተው ሲናገሩ የተማሩ ሰዎች አሉ። ወንጀለኛ እናደርግ ከእንግዲህ ክሪሚናል መሆን አለበት ትግራይ መሆን ሲሉ ነው የነበረው። ትግራይን ከአእምሮ እናጠፋለን ጭራቅ እናደርገዋለን የምትል አይነት እንዲህ አይነቱ ነገር ነው እኔን ነፍሴን የሚያሳጣኝ። እንዴት አንድ ሀገር ያለውን ህዝብ ጭራቅ እናደርገዋለን እንዴት ትለትን ብለ ትናገራለን? እና ትልልቅ ቦታ ላይ ያሉ ሰዎች አሁን ጠቅላይ ሚኒስትር ቢሮ ውስጥ የሚቀመጥ ሰው ነው ከአእምሮም ከትውስታም ከታሪክም ጠራርገን ማጥፋት አለብን ይላል። ይሄ ችግር ነው። ይሄ ከፍተኛ ችግር ነው። እንደዚህ ነው መታየት ያለበት በዚህ አይነት ሁኔታ ነው እንጂ እኔ በጉልበት ተወስዶብኛል እና እኔም በጉልበት ልሄድበት ማለት ኦኬ፣ እናደርገው እሱን የመጫወቻ የጨዋታው ህግ በጉልበት የወሰደብኝን ሁሉ በጉልበት ልውሰድ ከሆነ እናደርገው። ከዛ በኋላ የ war of all against all የሚለው የሚጠቅምን ከሆነ እንይበት፣ ወይም ደግሞ የሰለጠን ሰዎች እንሁን በህግን የምንተዳደር እንጂ በጉልበት የምንተዳደር እንዳልሆን። ለዚህ በዛ ክልል ስም በአማራ ክልል ስም አንደኛ በክልሉ ምክንያት አማራ ክልል በሚባለው ምክንያት አማራ ክልል ውስጥ የሚደረግ ከፍተኛ ጉዳት አለ። የህገ መንግስት የሰጣቸውን መብት የሚጠይቁ የቅማንት የአገው ብሔረሰቦች አሉ። ኦሮሞ ራሱን የሚያስተዳድርበት አለ። እነዚህን ሁሉ ለማጥፋት በዚህ ጦርነት ውስጥ ስንትና ስንት በደል አሁን እየተሰራ ነው በአማራ ህዝብ ስም። እኔ አሁን
በጎጃም ያለው በጎንደርም ያለው በወሎም ያለ አማራ ነኝ የሚል ነው። አማራ ነኝ የሚል የሚስልክ አማራ የሚለው እኮ በጣም ጥቂት ነው ለማለት ነው። አማራ ነኝ የሚለው ህዝብ ራሱ ይሄ ነው የኔ ችግር ራያ ነው የኔ ችግር አላማጣ ነው የኔ ችግር ወልቃይት ነው ጸለምት ነው ብሎ የተነሳ አይመስለኝም ነው። ስለዚህ በአማራ ህዝብ ስም ግን ብዙ የሚሰራ በደል አዲስ አበባም ላይ አለ፣ ባህር ዳርም ላይ አለ። እነዚህ አንድ ላይ ሆኖ ሌላውን ሁሉ እየበጠበጡ ነው ያሉት የሚል አስተሳሰብ ነው። ፕሮፌሰር በደንብ አድርገው ገልጸዋል። ግን እዛችው ላይ በደንብ ትንሽ እንትን ለማለት ተወሰነ ጥያቄ ብጨምር፣ ሰሞኑን ከምናየው የፕሮፓጋንዳ አዝማሚያ ዛቻ፣ ምናልባት ከሐምሌ 2012 ጀምሮ እስከ መስከረም ወይም ጥቅምት 2013 አካባቢ የነበረው አይነት የጦርነት ድባብ የሚመስሉ ወደዛ የህዝብን ስነ ልቦና ሴት ለማድረግ የሚደረጉ ቅስቀሳዎች በመንግስት አካላት፣ በመንግስት ሚዲያዎች፣ ስፔሻሊ በአማራ ክልል ሚዲያ ከሚዲያ አንጻር በአማራ ክልል አክቲቪስቶች፣ እንደዚሁም ሰሞኑን ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ካስተላለፈው ዛቻ አዘል መልእክትም ጋር ተያይዞ፣ እንደዚሁም አንዳንድ ፋኖች የፋኖ ሁሉም ፋኖ አይደለም። ቅድም እርሶ እንዳሉት እኛም አሁን እንትን የለንም። የአማራ ክልል ሌጂቲሜት ጥያቄ ያላቸው አካላት አሉ። ህገ መንግስታዊ የሆነ ጥያቄ ሼር የምናደርገው ጥያቄ ያላቸው አካላት አሉ። ማንም የሚደግፈው ማንም ኢትዮጵያዊ የሚካፈለው ማለት ነው። በሌላው በኩል ደግሞ እርሶም እንዳሉት ሌላውን እንትን የሚል የሌላውን መብት የሚጋፋ አይነት የግል የአማራን ሽፋን ያደረገ የአማራ ህዝብን ሽፋን አድርጎ የሚንቀሳቀስ ጥያቄዎች እንዳሉ አሁን እርሶም ጠቅሰዋል። እና አሁን ሰሞኑን ከምናየው ድባብ አኳያ እና በተለይ ምዕራብ ትግራይ ወደ ትግራይ እንድትመለስ በህገ መንግስታዊ ስርዓት ማለት ነው፣ ህገ መንግስቱ ከጥቅምት 24 2013 ዓመተ ምህረት ወደ ነበረበት ቦታ እንድመለስ ፌደራል መንግስትና የትግራይ ጊዜያዊ መስተዳደር እንዲሁም የአማራ ክልል መንግስት ያው የብልጽግናው አካል ስምምነት ላይ እንደደረሱ እየተገለጸ ነው በአንድ በኩል። በሌላ በኩል አንዳንድ ሰሜን ጎንደር ላይ ያሉ አካላት በብልጽግናው ላይ አክቲቭ ውጊያ ላይ ብዙም የማይታዩ ነገር ግን አሁን የወልቃይት ጉዳይ ሲነሳ ወጣ ወጣ ማድረግ የጀመሩ እና ማለት ጀምረው መታየት የጀመሩ አካላት እና ወደዛ እንዘምታለን የሚሉ እና በእርሶ ግምገማ አሁን ለምሳሌ ወልቃይት አካባቢ ባለፈው ደቡብ ትግራይ ላይ የተከሰተው የትግራይ ሰዎች ራያን ለመውሰድ ከፌደራል መንግስት ጋር በደረሰ ስምምነት ወደዚህ ሲጠጉ ማለት ነው አላማጣ አካባቢ ያለውን የገቡበት አግባብ፣ አሁን ምዕራብ ትግራይ ላይ ቢከሰት እነዚህ የአማራ ኃይሎች እዛ አካባቢ ግጭት የመፍጠር አቅማቸው እነኛ ግድ በኃይል ተጠቅመናል የሚሉት አካላት ማለት ነው። ጎንደር አካባቢ የሚታዩ ስፔሻሊ ሰሜን ጎንደር ሶ ሌሎች ፋኖዎች የሚደግፉ ይመስሎታል? የጎጃም ፋኖ፣ የሸዋ ፋኖ፣ የወሎ ፋኖ የራሳቸውን አቋም የገለጹበት አግባብም ነበረ። ፎርታት ማተር የሰሜን ወሎ ስለ ራያና እንትን ከትግራይ ጋር ወደፊት በውይይት በምክክር የምንፈታው ጉዳይ እንጂ አሁን ቅድሚያ የምንሰጠው ጉዳይ አይደለም በሚል አይነት መግለጫ የሰጡበት አግባብ አለ። ባለፈውም የጎጃም ፋኖ ጠበቃ አስረስ ማሪያ ዳምጥ የሚባለው ከአንድ ሚዲያ ጋር ሲነጋገር እኛ ለቁራጭ መሬት ከሌሎች ጋር መጋጨት አንፈልግም የሚል ስሜት ያንጸባረቀበት ሁኔታ አለ። ስለዚህ አሁን ምዕራብ ትግራይ በፕሪቶሪያ አግሪመንት መሰረት ኢምፕሊመንት ቢደረግ ሌሎች ፋኖዎች ተንቀሳቅሰው የግጭት እንትን ሁኔታ ሊፈጥሩ የሚችሉበት አግባብ ይኖራል ወይ? ሌሎቹ ሲደግፏቸው የሰሜን ፋኖዎችን ማለት ነው። ፕሮፌሰር የእርሶ እይታ ምን ይመስላል እዛ አካባቢ? አዎ፣ አሁን ይሄ ፋኖ የሚል ስም ያው የቆየ ነው አይደለም? በአማራ ታሪክ ውስጥ የቆየ ነው። ፋኖ ድሮም ጀምሮ የነበረ ነው ማለት ተቃዋሚ ማለት ነው። ፋኖ ያው ፋኖ ተሰማራ ሲል ጠቋኝ ካለ ሽፍትነትን የሚናገር ነው። ያ ነው እንግዲህ መሰረቱ። በኢህአደግ ጊዜ ደግሞ ሌሎች አካባቢዎች አሁን በተለይም ከኦሮሚያ የቄሮ እና የቀሬ ትግል በሚነሳበት ጊዜ ፋኖም ተነስቷል ተብሎ ነበር። አሁን ያለውን ፋኖ ግን ሰው መረዳት ያለበት
አሁን ያለውን የታጠቀውን ፋኖ ግን ያስታጠቀው የአማራ ክልልና የፌደራል መንግስት ነው። ያነሳሳውም የአማራ ክልል መንግስትና አሁን እንደናው ተበቅላል የአማራ ክልል መንግስትና የኢትዮጵያ መንግስት ነው ያስታጠቀው ያሰለጠነው የመለመለው። ይሄንን ያደረገው መንግስት ነው። ጠቅላይ ሚኒስትር የነበረው ምክትል ጠቅላይ ሚኒስትር የነበረው ለምሳሌ መተከል አካባቢ ሄዶ እናስታጠቃችኋለን ብሎ በአደባባይ ነው የተናገረው። የፌደራል መንግስት እናንተም ራሳችሁን እንድትጠብቁ እናስታጠቃችኋለን ነው ያለው። ያንን ሲያደርግ ነው የነበረው። ለምንድነው የፌደራል መንግስት ይሄንን ያደረገው? በዚህ በብልጽግና ጊዜ የመጣ ፌደሬሽን ትግራይን ማጥፋት አለብኝ የሚል የአንድ ግለሰብ ፍላጎት ነበር። ቲፒኤልኤፍ የሚባለውን ማጥፋት አለብኝ የሚባል በአእምሮ ውስጥ የተፈጠረ የአንድ ግለሰብ አጀንዳ ነበር እንጂ የትግራይ ቲፒኤልኤፍ መሪዎች በኢትዮጵያ ያለውን ስልጣን አስረክበው ወደ ትግራይ ተመልሰው ራሳቸውን ክልል ለማስተዳደር መመለሳቸው መቀሌ የመሸጉ ሽፍቶች የሚያስብል ጉዳይ አልነበረም። ያን ጊዜ አሁን ያልከው ድባብ በኢትዮጵያ ውስጥ የሚደረገውን ችግር ሁሉ የሚፈጥር ቲፒኤልኤፍ ነው ነበር የሚባለው የነበረው። አሁንም ጀምረውታል። አሁንም ከመቀሌ የሚወጣ ነው ለአማራ ባህር ዳር ላይ የተያዘ ጦርነት ጦር መሳሪያ ይለዋል። ለሸኔም የተሰጠ እሱ ነው ነኝ። ትግራይ የጦር መሳሪያ ፋብሪካ አለው እንዴ? ትግራይ ውስጥ የጦር መሳሪያ ፋብሪካ አለ ለነዚህ ሁሉ ለማምረት የሚችልና መስጠት የሚችል? ትግራይ በፕሪቶሪያ መሰረት ያለውን ጦር አስረክቧል ነው ከአፍሪካ ህብረት እየሰማ ነው። የተወሰነ ጦር ግን የግል ጠመንጃ ነው የሚባለው የቡድን ያልሆነ እሱን ግን ይዘው እንዲቆዩ ራሱ መንግስት ዲዲአር ትጥቅ መፍታት በሚለው በዲዲአር መሰረት ራሱን መንግስትን እንዲረዱ ጠመንጃቸውን ይዘው እንደሚቀመጡ የትግራይ መንግስት ፕሬዚደንት 270,000 ትጥቅ ያልፈቱ ሰዎች አሉ ብሏል። 270,000ን ለማስፈታት ይሄ ዲዲአር የሚለው ፕሮግራም ዲዲአር ዲስአርምመንት ዲሞቢላይዜሽን ኤንድ ሪኢንቴግሬሽን አይደለም ጥያቄ ጉዳዩ። ሪኢንቴግሬሽን ማለት ጠመንጃ ይዞ የነበረውን ሰው ጠመንጃውን ቀምተህ ሂድና እንደፈለግከውን አትለውም። ሪኢንቴግሬት ወደ ሲቪሊየን ኑሮ ሪኢንትግሬት ማድረግ መቻል አለበት። ያ ደግሞ ገንዘብ ያስፈልጋል። ለዛ ደግሞ ገንዘብ የለኝም ያለው የዚህ ጉዳይ የተሰጠው በአምባሳደር ተሾመቶ ጋር የሚመራ ነው። ለዛ የሚበቃ ገንዘብ የለኝም፣ የሚያስፈልገኝ ወደ 600,000-700,000 የሚሆን ዶላር ነው። ያገኘሁት ግን አሁን የኢዩ ጨምሯል 60 ሚሊዮን ጨምሮላቸዋል። እስከዛ ድረስ እስከ 600 ሚሊዮን ያስፈልገኛል ያለው ለዛ የሚበቃ የለም። ስለዚህ ጠመንጃ ይዞ የነበረን ሰው ሂድና ቤት ግባ ካልከው ሽፍታ ይሆንልሃል። ሽፍታ እንዳይሆንልህ ይዞ እንዲቆይ ታደርገዋለህ፣ በዛ ውስጥ እንዲቆይ ታደርገዋለህ። ምክንያቱም ዲስአርም ማድረግ ብቻ አይደለም ጉዳዩ፣ ዲዲአር ዲስአርም ማድረግ ብቻ አይደለም። ዲስአርም አድርገህ ዲሞቢላይዝ አድርገህ ሪኢንትግሬት ታደርገዋለህ። ለዚህ ነው ዲዲአር የሚባለው ፕሮግራም ያለው ማለት ነው። እሱን ለማድረግ የኢትዮጵያ መንግስት ራሱ አይችልም። በአማራ ክልል ደግሞ ከጥፍታ በሚልበት ጊዜ እዛም ራሱ ያስታጠቀውን በነገራችን ላይ ራሱ ያስታጠቀውን ትግራይን ተወጋለ ብሎ ራሱ መልምሎ ራሱ ያስታጠቀውን ራሱ ማስፈታት እንዳልቻለ የኢትዮጵያ የብልጽግና ፕሬዚደንት በፓርላማ ላይ ወጥቶ እኛ ጋር ብቻ ያለ ጦር መሳሪያ ዘርፈውናል አላለም ብሎ አልተናገረም። ራሱ እኛ የተለየ ክላሽንኮቭ አለ እሱን ወስደውብናል። የጦር አዛዡ ራሱ በአደባባይ ላይ አንዴም ሁለቴም ሶስቴም ወጥተው ገለውናል አለ። ራሳቸው እኛ ፋኖ እስከ ጅጅጋ ድረስ እንልካቸዋለን ያሉት። ፋኖ አገር ጠባቂ ነው፣ ፋኖ ክቡር ነው፣ እስከ ጅጅጋ ምልከዋለሁ ማን ይጠይቀኛል? ራሱ የጦር አዛዡ የሚባለው የፊልድ ማርሻሉ ራሱ እኛ ከፋኖ ጋር ትግል የለንም የሚለው የነበረው ራሳቸው ፈጥረው ራሳቸው አስታጥቀው ራሳቸው ያስተማሩትን ኃይል መቆጣጠር ነው ያቃታቸው። አሁን እሱ ላይ ነው የፌደራሉ መንግስት። የአማራ ክልል መንግስት ደግሞ ከአሳምነው ጽጌ ጊዜ ጀምሮ እኛው ራሳችን እናስታጥቃለን ብሎ አስታጥቆ ያመጣው ኃይል ነው እንግዲህ
ራሳቸው አስተጣቀው አስተምሩ ትግራይን ወግተን ከዛ ተመለሰን ደግሞ ወለጋ ላይ ያለውን የወሰደው መሬት አለን እዛ ደራ የኛ መሬት ነው ምስራቅ ኦሮሚያ የኛ መሬት ነው እሱን ሁሉ እንወስድበታለን ብሎ በአደባባይ ወጥተው ሲናገሩ የነበረውን እናቃለን ወለጋ ላይ ገብተው አምሩ ውስጥ ገብተው አንገትራ እንዳረደው ታጣለን አንገት ቆራርጠው በጦር ላይ እንዳያዙ ታጣለን ራሱ መንግስት ነው አሁን ማን ነው ማን ብሎ ነው አሁን የምክትል ጠቅላይ ሚኒስትሩ ምክትል ጠቅላይ ሚኒስትሩ የሱ የአማራ ፕሬዝዳንት ነበር ስለዚህ የነበረ አሁን የፌደራል የላይኛው የፓርላማ ሐላፊ ነበረው ይሄ ህዝብ ትግራይ ላይ ይሄ ህዝብ ማጥፋት አለብን ብሎ የአማራ ፕሬዝዳንት ሆኖ ሲናገር የነበረው ነው ፌደራል መንግስት ላይ ያለው እንደዚህ አሁን በምን ቦታ ላይ ቆመው ነው በምን ቦታ ላይ ቆመው ነው የአማራን ህዝብን ተነስና ውጋ ለማለት እንዲችል እስካሁን ድረስ የነበራቸው ጎንደር ላይ ያለውን እስከ ኤርትራ ድረስ እስከ ኤርትራ ድረስ አስተስማምቶ ኤርትራ ኮሪዶር ያደርጋል ወደ ኢትዮጵያ ገብቶ ኢትዮጵያን የሚመዘብርበትን ኮሪዶር ያደርጋል ኤርትራ እነዚህ ደግሞ የኛ መሬት ነው የሚለው የሰሊጥ መሬትን ወስዳለን ብሎ ነው የሚገቡበት ይሄኛው አሁን አልሆነላችሁም ይሄኛው አልተፈጠረላችሁም ስለዚህ እንዴት እንደሚፈቱት አጥተው ነው እንጂ ወዳጄ የፕሪቶሪያ የሚናገረው የፈረምከው በአለም አቀፍ ደረጃ ከፈረምከው በአለም ህዝብ ፊት ከፈረምከው አለም አቀፋዊ ህግ ሆኗል መፈጸም አለበት እገሌ ነው ማለት አይችልም የፌደራል መንግስት እገሌ ነው እንደዚህ ያደረገው እንደገና ተመልሰው በጦርነት ያደቀቁትን ትግራይ አሁንም ትግራይ እንዲል ያደርግ ነው ብሎ መናገር ሞራል እንደሌላቸው የምክትል ጠቅላይ ሚኒስትሩ ተናገረ ስላልከኝ ነው ነው ራሳችሁ የፈጠራችሁትን ችግር አሁንም በትግራይ ላይ ማላከክ ይሄ የኢትዮጵያ ህዝብ ፈጽሞ ምንም ነገር የማይገባው ህዝብ ነው እኛ ነን የምንነግረው የሚል ነው እንደ ኢትዮጵያ አይገባው ማለት ነው ኢትዮጵያ ያ ሁሉ የደቀቀ 6 ሚሊዮን ሰው ለ8 ወር ነው ለአንድ አመት ያክል በረሃብ ተይዞ የነበረ ያ ሁሉ መውደው የደረሰበት አሁን ደግሞ ጦር መሳሪያ እየሰጠ ነው ሲሉ የማንን ኢንተሊጀንስ ለመሳደብ ነው ይሄ ሁሉ የሚደረገው ከነሱ ምን ለዚህም ይወርቁ የሉም ማለት አይደለም ፕሪቶሪያ ነው በህጉ መሰረት በፈረምከው መሰረት መፈጸም አለበት የፕሪቶሪያ መልህቁ ደግሞ ህገ መንግስቱ ነው ህገ መንግስቱ የሚለውን ማድረግ አለባቸው ነገር ግን የኢትዮጵያ ህዝብ የኢትዮጵያ መንግስት አሁን ያለው ፌደራል መንግስት በህግ ይገዛል ወይ ህገ መንግስቱን ያከብራል አሁን ህገ መንግስት በህገ መንግስት ይተዳደራል ህግ ጠብቀ ብትለው በህግ የሚተዳደር ነው ሊሆን አይችልም ነገር ግን እዛ ገብተው አሁንም በጉልበት ይዘን እንይዛለን የሚሉት ከተግባር አንፃርም ብታየው ሊሆን የሚችል አይደለም ህግ ይግዛን ያልኩት ለዚህ ነው ገና ከመጀመሪያው መፍትሄው በህግ እንተዳደር ህግን ፈርተን እንተዳደር ሁላችንም ከህግ በታች እንሆን ያልኩትም ለዚህ ነው በጉልበት ግን ይዞ መቆየት የሚቻል አይመስለኝም ጦርነትን ከማባባስ በስተቀር ፕሮፌሰር ከልብ እናመሰግናለን ያነሳቸው ነጥቦች እጅግ በጣም ወሳኝ እጅግ በጣም አንገብጋቢ አስፈላጊ ናቸው ከዚህ ጋር በተያያዘ ምናልባት እነዚህን ጥያቄዎች ካነሳን በኋላ ከነዚህ ክልሎች ጉዳይ ወጣ ብለን የኦሮሚያን እንመለከታለን ነገር ግን ለማጠናቀቅ ያህል አሁን እንግዲህ የፕሪቶሪያው የሰላም ስምምነት ተግባራዊ እየሆነ ነው ያለው በዚህ መሃልም በርካታ ግጭቶች በርካታ ውጥረቶች እየተከሰቱ እንዳለ ሁላችንም እየታዘብን ነው ያለ ነው የችግሮቹ ሁሉ ምንጭና መንስኤ ነው ተብሎ የሚታሰበው ደግሞ ፌደራል መንግስት ነው የአማራ ኃይሎችም የትግራይ ኃይሎችም የየራሳቸውን ድርሻ ቢወስዱም እንኳን ሁለቱ ክልሎች ሁለቱ ኃይሎች በዚህ ደረጃ እንዲቃቃሩ በር የከፈተው ያጋጫቸው ያጣላቸው የፌደራል መንግስት ነው ተብሎ ነው የሚታሰበውም የሚታመነውም የሆነው አሁን ባለው ሁኔታ ራሱ የችግር ፈጣሪ ሆኖ ራሱ የመፍትሄ አካል ሊሆን ይችላል ወይ ፌደራል መንግስት ራሱ ኃላፊነት ወስዶ የአማራ ክልልና የትግራይ ክልል ለማስታረቅ በመሐከላቸው የተፈጠረውን ውዝግብ በሰላም ለመፍታት ጥረት እያደረኩ ነው ያለ አንደ መቀለ አንደ ባህር ዳር ሲመላለስ እየተመለከተን ያየን ያለ ነው ስለዚህ ስምምነቱ ምንም ዓለም አቀፍ ተቋማትና ሀገራት የተሳተፉበት ቢሆንም እንኳን ከኢትዮጵያ መንግስት ከአገዛዙ ስነልቦና ነባራዊ ሁኔታ ታሪኩ አንፃር
ጫናው ቢኖርም እንኳን ይሄን ጫና ተቀብሎ ይሄን ሙሉ በሙሉ ሰላማዊ ሊያደርግ በሁለቱ መካከል መፍትሄ ሊያመጣ ይችላል ብለው ያስባሉ ወይ? ከዚያ ውጭ ደግሞ ትግራይ በኩል ያለውን ነገር ብንመለከት ትግራይ ብሔራዊ ክልላዊ መንግስት ህገ መንግስት ሰሞኑን እያየን እየተመለከትን ነበር። በዚህም መሀል አንቀጽ 14 ላይ ራስን በራስ የማስተዳደር እስከ መገንጠል መብት የሰጠው ኩናማ ብሔረሰብ ብቻ ነው። እዚሁ አንቀጽ ላይ አንቀጽ 14ን ሌሎችም አካላት ገብተው መመልከት ማየት ይችላሉ። የኩናማ ብሔር ብሔረሰብ ወይንም ብሔረሰብ ይህን መብት መጠቀም እንደሚችል ብቻ መብታቸውን ለመጠቀም ደግሞ ትግራይ ክልል ምክር ቤት ጥያቄያቸውን ማቅረብ እንደሚገባቸው፣ ከዛ በኋላ የህግ አካሄድ የሚፈቅደውን መብት መጎናጸፍ ይችላሉ ይላል። ትግራይ ክልል ውስጥ ያለው ኩናማ ብሔር ብቻ ነው ወይ? ሌሎች ብሔረሰቦች የሉም ወይ? ሌላውም ኢቭን ጥያቄ ማንሳት የሚችልበት ህገ መንግስታዊ መብት አለው። ከትግራይ ክልል ወጥቶ ኩናማም ኩናማ ነኝ ማለቱ፣ ኢሮብም፣ ሌላውም እኔ ትግራዋይ አይደለሁም፣ ብሔሬ ሌላ ነው፣ ቋንቋ አለኝ፣ ባህል አለኝ፣ እሴት አለኝ ማለት የሚችልበት በህገ መንግስቱ ምንም አይነት የተቀመጠ አሰራር የለም። እንዲጠይቅ፣ እንዲታገል፣ ጥያቄ እንዲያቀርብ የሚያደርግ ምንም አይነት አሰራር የለም። ምናልባት የአማራ ኃይሎች በሌላ በኩል እንደ አዲስ የተዋቀረው ክልልም እንደ አዲስ የተዋቀረው ሀገርም በሚዋቀርበት ጊዜ ተቃውሞ ነበር አልነበረም? ይህ ሁላችንም የምናውቀው ነገር ነው። ነገር ግን በሂደት እዚያ ክልል የነበሩ ሰዎች በቃ አሁን ጊዜውም ተቀይሯል፣ ወቅቱም ተቀይሯል፣ ከዚህ በኋላ እኛም ከጊዜው ከወቅቱ ጋር መጓዝ አለብን፣ ስለዚህ ራያ መሆን አለብን፣ ጠለምት፣ ጠገዴ፣ ወልቃይቴ መሆን አለብን የሚል ጥያቄ ማንሳት ይችላሉ ተብሎ ይታሰባል፣ እንደየጊዜው እንደየወቅቱ፣ ምክንያቱም ሁሉም ነገር ተለዋጭ ነው። ነገር ግን እነዚህ አካላት በህገ መንግስቱ እውቅና ተሰጥቷቸው ጥያቄ ለትግራይ ክልል ምክር ቤቶችና መንግስት ማቅረብ የሚችሉበት ምንም አይነት እውቅና አልተሰጣቸውም ህገ መንግስቱ ውስጥ። ይህንንስ እንዴት ያዩታል? ትግራይ ክልል ውስጥ ኩናማ ብቻ ነው ወይ ህጋዊ መብቱን መጠቀም የሚችለው? ሌላው ተመሳሳይ ጥያቄ አንስቶ የራስን ማንነት በራስ ማስከበርም ራስን ማስተዳደርም ለምን ተነፈጉ? ይሄስ ለምን የህግ አካል አልሆነም? ምናልባት ነገሩ ከፍ እያለ መጥቶ አሁን የአማራ ኃይሎች ትግራይ ክልል ውስጥ ባሉ ጉዳዮች ጣልቃ ገብተው ጉዳዩን በዚህ ደረጃ ማጫጫ የፈለጉበት ምክንያት ምናልባት ይሄ ህግ ላይ የተገደበው ሁኔታ ሊሆን ይችላል ወይ? ይህንስ እንዴት ያሉ? ይሄ እንደ ክፍተት አይታይም ወይ? ከዚያ ውጭ ደግሞ ሌላው የአማራ ኃይሎች በአሁኑ ሰዓት እንግዲህ ከፌደራል መንግስት ጋር ከፍተኛ የሚባል ውጊያ ውስጥ ጦርነት ውስጥ ገብቶ እንዳሉ ሁላችንም እናውቀዋለን። በዚህ ጊዜ በርካታ ኢትዮጵያውያን አውቀውም ሳያውቁም ድጋፍ እያደረጉ ያሉ አሉ ብለው አንድ የጋሞ አካባቢ ነዋሪ ያቀረቡልን ጥያቄ አለ። የአማራ ኃይሎች ትግል መላ ኢትዮጵያውያንን መብትና ጥቅም ሊያስከብር የሚችል አይደለም። የራሳቸው ለግል ዓላማቸው ለግል ፍላጎታቸው ብቻ የሚያደርጉት ትግል ነው። ስለዚህ እንደ ኢትዮጵያዊ ዜጋ የትኛውም የአማራ ክልል ትግልና ኃይሎችን መደገፍ የለበትም፣ ይህንም ለማስቆም በርካታ የሚዲያ ስራዎች መሰራት አለባቸው የሚል ሀሳብ አቅርቦ፣ ፕሮፌሰሩ ይህን እንዴት ያሉ እንዴት ይመለከታሉ የሚል ጥያቄ አቅርቧል። ስለዚህ በእርግጥ እርሶም ይህን ሀሳብ ሼር ያደርጋሉ ወይ? የአማራ ክልል ታጋዮችና የአማራ ኃይሎች ትግል የኢትዮጵያውያንን አይጠቅምም ወይ? ለራሳቸው ብቻ የሚደረግ ትግል ነው ወይ? ይሄን ሀሳብ ሼር ያደርጋሉ? እነዚህን እናንሳቸውና ከዛ በኋላ ወደ ሌሎች ክልሎች ጉዳዮች እንገባለን። ጥያቄ ይሄ ነው። ከልብ አመሰግናለሁ። መልካም። ትልልቅ ጥያቄዎች ናቸው የጠየቀኝ። አንዱ የፌደራል መንግስት ራሱ ችግር ፈጣሪ ሆኖ ችግር ፈቺም ሊሆን ይችላል ወይ የሚለው ነው። ሁለተኛው ትግራይ ራሱ ውስጥ ለኩናማ ብቻ የተሰጠው መብት ችግር በትግራይ ውስጥ ያለውን ችግር ወይም ያፋፋማል ወይም ፈቺ ሊሆን ይችላል ወይ ያልከው ነው። ሶስተኛ የአማራ ነው። እንደዚህ ነው መሰለኝ ጥያቄዎች ያነሳልኝ። የመጀመሪያ የትግራይን ልውሰድ፣ ከዛ በኋላ በፌደራሉ ጉዳይ ችግር መፍታት ይችላል ወይ በሚለው ለመመለስ ልሞክር በሶስት ተርታ። ትግራይ ውስጥ ይሄን መኖር ይሄን ለኩናማ ይሰጥ ኩናማም ጥያቄ ያለው እና መብቱ ነው ራሱን ማስተዳደር አለበት የሚል በትግራይ ህገ መንግስት ውስጥ ካለ እሱ ጥሩ ነው፣ በጎ ነገር ነው የማየው። ይሄ ችግር ግን በትግራይ ውስጥ ብቻ አይደለም ያለ። ይሄ ችግር ሁሉም ቦታ ነው ያለ፣ ሁሉም ቦታ። ኦሮሚያ ውስጥም አለ፣ ሶማሌ ውስጥም አለ። የማይኖሪቲ ጥያቄዎች አሉ። ክልሉ
የብዙሃኑ ነው። በብዙሃን ብን ቋንቋ ይናገራሉ። አስተፋፈሩስ እንዴት ነው ተብሎ ነው እንጂ ክልሉ የተከለለው ሙሉ በሙሉ አሁን ለምሳሌ ኦሮሚያው ንጹህ የሆነ ኦሮሞ ነው ለማለት አይደለም። የአብዛኛው ህዝብ ነው፣ የማጆሪቲ ጉዳይ ነው። ሌሎችም አሉ። እሱ እንግዲህ የማይኖሪቲ ጥያቄ ነው። ማይኖሪቲ መብቱ እንዴት ይጠበቃል የሚል ጥያቄ ነው። ይሄ በትግራይ ብቻ ሳይሆን በሁሉም ክልሎች ውስጥ አለ። ነገር ግን ቋንቋ መናገር ብቻ ሳይሆን አሰፋፈርም አለ። አማራ ናቸው የሚባሉ ሰዎች በኦሮሚያ ውስጥ በብዙ ከተሞች ውስጥ አሉ። ግን አሰፋፈሩ ማጆሪቲ ሆነው ራሳቸው ለራሳቸው ክልል የሚሆኑበት ጥያቄ አስነሳ። ያን መሆን በማችልበት ጊዜ የጥያቄው የአብዛኛውን መብት መግፈፍ ሳይሆን ያ ማይኖሪቲ ሆነው እንዴት ነው መብቱ የሚጠበቀው የሚል መልስ መመለስ አለበት። በትግራይ ብቻ ሳይሆን በሁሉም ክልሎች በኦሮሚያም ጭምር ማይኖሪቲ የሆኑት እንዴት ነው የሚጠበቀው መብታቸው፣ ብዙሃን ያልሆኑት መብታቸው እንዴት መጠበቅ አለበት የሚል በዛ አይነት ነው መታየት ያለበት። የትግራዩ በኦሮሚያ ውስጥም ያለው አሁን ይሄንን ፎርሙላ ይዘህ ወደ አማራ ክልል በምትሄድበት ጊዜ ችግር ይፈጥራል። ለምን? አማራ ክልል ውስጥ 8 ሚሊዮን የሚሆኑ አገዎች አሉ። በአሰፋፈርም በተለያዩ ቦታዎች በብዙ ያሉ አዊ ውስጥ ያሉ እስከ ዋግህምራ ድረስ በአሰፋፈር ሰፍረው ያሉ አገው ነን የሚሉ የአገው የብሔር መብት የብሔረሰብ መብት ይመለስልን የሚሉ ህገ መንግስታዊውን ጥያቄ የሚጠይቁ በደቡብ የነበረው ቅርጫት የሚባለው የደቡብ ችግር በአማራ ክልል አለ። በሌሎች ቦታ ያለው በትግራይ በኦሮሚያ በሌሎች ቦታ ያለው ችግር የአናሳ ወይም የማይኖሪቲ መብቶች መጠበቅ ጉዳይ ጥያቄ ነው። በአማራ ወጥ ስትወስደው ግን እንደሱ አይደለም። አማራ ውስጥ ያለ አሁን በኦሮሚያ የምትለው ቋንቋ መናገራቸው ሳይሆን የኦሮሚያ ከሚሴ ቋንቋ መናገራቸው ሳይሆን የአሰፋፈር ወጥነት አለ። አሰፋፈርንም ጨምሮ ነው፣ ቋንቋው አይደለም። የአሰፋፈር ወጥነትም ስላለ እዛው የአማራ ክልል ውስጥ ራሳቸውን እንዲያስተዳድሩ የኦሮሚያ ዞን ይባላል። በዛ አገው የለውም። ቅማንት ስንት ዋጋ ሲከፍልበት የነበረ፣ እኔ አማራ አይደለሁም ቅማንት ነኝ። ቋንቋቸውን ካየ ከአማራ ጋር ግንኙነት የለውም። የአገውም ይሁን የቅማንትም ኩሽቲክ ናቸው። እነሱ አሰፋፈርም አላቸው፣ በአሰፋፈርም ቦታ አላቸው፣ ታሪካዊ ቦታም አላቸው። አገው እኮ ኢትዮጵያን ሲገዙ የነበሩ ለኢትዮጵያ ብዙ አስተዋጽኦ ያደረጉ ራሳቸውን የቻሉ ህዝቦች ናቸው። ታሪካዊ አመጣጥም ያላቸው ናቸው ማለት ነው። ስለዚህ የማይኖሪቲ ማጆሪቲ የምትለው በአማራ ክልል ስትሄድ ይፈረካከሳል፣ ሊሆን አይችልም። ምክንያቱም እነዚህን በቁጥር ደረጃ እንኳን ካየኸው አማራ ነኝ ብሎ የሚነሳ ይሄ እኮ ክርክር ነበረ። ታጆራ ተዚህ ላላራም አንተን ተዛ ይደምኔት ይለኛል። ቪዲዮ ግን አለ። ፕሮፌሰር መስፍንና አቶ መለስ ሲከራከሩበት የነበረ አለ። አማራ የለም ብሎ አማራ ነኝ ብሎ የሚቀርበው ፕሮፌሰር መስፍን አማራ የለም ሲል መንግስቱ ኃይለማርያም አማራ ማለት እኮ አምሃራ ማለት የተራራ ህዝብ ማለት ነው፣ ደገኛ ማለት ነው ሲል ነው የነበረው። አሁን ምንድነው ይሄ የፍኖተ ካርታ ለመንግስት ሰጠን የሚል አሁን ግን ሸሽተው የወጣውን ሰውዬ አማርኛ እኮ የብሔረሰብ ቋንቋ አይደለም የወታደሮች ቋንቋ ነው ብሎ ሲናገር የነበረ ሰው ነው። አማራ ክልል ውስጥ ጥያቄ አልነበረም፣ የብሔረሰብ ጥያቄ። አማራ ክልል ውስጥ የብሔረሰብ ጥያቄ የአማራ ነፃ አውጪ ድርጅት የሚባል በታሪክ ውስጥ አልተፈጠረም። የብሔረሰብ ጥያቄ አልነበረም። ስህተት ግን የተደረገው ይሄ ክልል በሚዋቅርበት ጊዜ ኢፒአርዲኤፍ ክልል በህገ መንግስቱ በሚዋቀርበት ጊዜ ሌላ ምክንያት ነው የነበራቸው ይሄ ክልል ነው ብሎ ያዋቀሩበት። አገው ተጨፍልቆ፣ ቅማንት ተጨፍልቆ፣ የኦሮሚያ እዛ ውስጥ ተጨፍልቆ፣ ኦሮሚያ እንኳን ኦሮሞ አለ ተብሎ ነው። እነዛ እኮ አገውና ቅማንት እኮ መኖራቸውም አይጠቀስም። ቅማንት እኮ አማራ አይደለሁም ማለቱ ስንትና ስንት በደር እንደደረሰበት ዘር ማጥፋት እንደተካሄደበት እኮ አይነገርላቸውም። ለቅማንቶች ዘር ማጥፋት ነው የተካሄደባቸው አይደለንም ስላሉ
ቋንቋቸው አሰፋፈራቸው ግን እዛ ውስጥ የተለየ ማይኖሪቲ ቢሆኑ የተለየ ጥበቃ እንዲደረግላቸው የሚያስፈልግ ህዝብ ግን ከዛ ምድር ላይ እንዲጠፋ ነው የተደረገው። ይህንን በሚፈጥሩበት ጊዜ የፌዴራል አስተራሩን በሚፈጥሩበት ጊዜ እነዚህ ሁሉ በአንድ ክልል ውስጥ ገቡ። ስለዚህ አማራ ውስጥ የሚደረገው አሁን ያለው ትግል እኮ የህገ መንግስት ጉዳይ ሳይሆን የቀቡልነት ጉዳይ ሳይሆን የሌጂቲመሲ ጥያቄ ሳይሆን የኢኮኖሚ ጥያቄ የፍትህ ጥያቄ ሳይሆን እኮ የፍርሃት የስጋት ጥያቄ ነው። የመሬታችን ምናምን ሁሉ ይወሰድብናል የሚሉት ቅድም እንዳልኩ አማራም ያልሆኑ ፈጽሞ አማራ ያልሆኑ ነገር ግን አማራ ነን የሚሉ በአማራ ስም የሚነግዱ አዲስ አበባ ውስጥ ነው ያሉት። አብዛኞቹ የአዲስ አበባ ሰዎች ናቸው። ቅድም እንዳልኩ የወታደር ልብስ ለብሶ ጦርነትና አካሂድ ሲሉ የነበረው ይሄው ሸርቶ አሁን ውጭ ያሉ አሉ። ሁለቱም ባለሀብቱም ውስጥ አሁን ትዝ ይለኛል ለኝ ባለሀብቱ ውስጥ 100 ሚሊዮን ብር ሰጥተው የወታደር ልብስ ለብሶ ሲያዘምት ነበረ። ይህንን ይፈቅድ ነበር የፌዴራል መንግስቱ ትግራይን ለማጥፋት የግል ሰዎች እንኳን ወታደር ልብስ ለብሶ ጠመንጃ ታጥቀው ካድሬው ምኑ ሁሉ ወደዛ ጦርነት እንዲሄድ ተፈልጎ ነበረ። ችግር አለ እዛ፣ ተፈጻሚነት የለውም። በትግራይ ያልከው ጥያቄ የኩናማ ያልከው ለኩናማ መጠየቁ ጥሩ ነው፣ ያ መብት መጠበቁ ጥሩ ነው። ሌሎችም ካሉ ኢሮብ የሚባልም ካሉ በአጠቃላይ በኢትዮጵያ ውስጥ ራሴን ላስተዳድር የሚለው ጥያቄ አታስተዳድርም ተብሎ የሚጠየቀው የሚነሳው ጥያቄ እሱ ችግር ነው የሚፈጥረው። ስለዚህ አሁን የብልጽግና መንግስት እያደረገው ያለው ስልጣንን የማማከል ስራውን ትቶ ስልጣን ያልተማከለ እንዲሆን ወደ እያንዳንዱ ብሔርና ብሔረሰብ እንዲሄድ የማድረግ ዝንባሌ ካልታየና እነዚህ ነገሮች ስራ ላይ የማይውሉ ከሆነ ጦርነት አይቆምም። ይህን ጦርነት አይቆምም። ለምን? ችግሩ በኢትዮጵያ ውስጥ የነበረው አፄ ኃይለ ሥላሴ ጊዜ የነበረው ስልጣን አይሰጣችሁም፣ ስልጣን የኛ መሆን ያን አለበት የሚል ጉዳይ እኛ ብቻ እንይዘዋለን። ሌሎቻችሁ ስልጣን ከፈለጋችሁ ሌላ ኦሮሞ መሆንህን ትተህ አማራ መሆን አለብህ፣ ወላይታ መሆንህን ትተህ አማራ መሆን አለብህ፣ ያኔ ስልጣን ትካፈላል፣ አለበለዚያ አይሆንም የሚል አሲሚሌሽኒስት የነበረው ፖሊሲ ነው ችግሩ። ወደዛ እንመለስ ነው የሚሉት አሁን ብልጽግናዎች። እሱ ነው ታላቅነትና ወደዛ እንመለስ ነው የሚሉት። 50 ዓመት በፊት ወደ ተው ነው ፖስት እርምጃ ወደኋላ እንውሰድ ነው የሚሉት። ያ ችግር ነው። ስለዚህ በትግራይ በኩል ያነሳው በትግራይ ውስጥ ይሆንና ሌሎችም ቦታዎች ላይ ህዝብ ራሴን ማስተዳደር አለብኝ የሚል መልካም ነገር ነው፣ ጥሩ ነገር ነው። ግጭትን ያጠፋል አይደለም ሲባል ነው ችግርን የሚፈጥረው በዛ ጉዳይ ላይ። አያይዤ ስለ አማራም የተናገርኩት ነገር አለ። የጋሞ አካባቢ ጥያቄውን አነሳለ። እሱንም ከዚሁ ጋር አያይዤ ለመመለስ የቻልኩ ይመስለኛል። እና አማራ ክልል ውስጥም የሌሎች መብት መከበር አለበት። አማራ ክልል ውስጥ አሁንም በኢትዮጵያ ጠቅላላ ደረጃ ሲደረግ የነበረው እየተደረገ ነው። ቅድም እንዳልኩ አሁን የቅማንት ስሞታ በቅማንት ላይ የሚደረገው ግብ አልተነገረለትም። አሁን ጦርነት በአማራ ክልል ውስጥ እየተደረገ ሳለ አዊ ዞን ውስጥ በአገዎች ላይ አዊ ላይ ከተማ እስኪያጠፉ ድረስ የሚደረገው አሁን እየተደረገ ያለው ግፍ አሁን ዛሬ ነው የምልህ እየተደረገ ያለው ግፍ ለአገው ሕዝብ አልተነገረም። መብት እንደሌለው ነው የሚታወቀው። ያ ችግር ሁለተኛውን የጠየቀውን ጥያቄ ያ ችግር ገና ከአሰራር አንደኛ አማራና ኢትዮጵያዊነት እኩል ተደርጎ ሲቀርብ ስለነበረ በቀድሞ አገዛዝ ጊዜ የለም አማራ የራሱን ክልል ሆን ይዞ ልክ እንደ ሌሎቹ ብሔር ይሁን ወይም ብሔረሰብ ይሁን የሚል ሀሳብ በ1990ዎቹ ውስጥ ስለነበረ ነው። አንድ ሁለተኛ ኦሮሚያ ትልቅ ነው፣ ሶማሌ ክልል ትልቅ ነው። እሱን የሚያክል ስለሌለ አማራ እነሱን እንዲገዳደር የሚችል አማራ የሚባል ደግሞ እንፍጠር ተብሎ ስህተት ነው ያደረጉት። በዚያን ጊዜ ለፖለቲካ ስራ ነው ያደረጉት። ያንን የመሩት የህወሓት መሪዎች እንመለስ፣ ያን ጊዜ እነዚህን ካልኩሌሽን አድርገው ነው የፈጠሩት። ያን የቀበሩት ችግር ነው አሁን ድረስ ችግር የሆነው። ይሄ መስተካከል አለበት። ህገ መንግስት አለና በህገ መንግስት ካልተስተካከለ በስተቀር ችግር ነው የሚፈጥረው።
ሶስተኛ የጠየቀኝ ጥያቄ ፌደራል ችግር የፌደራል መንግስቱ ይፈታል ወይ ላልከው የፌደራል መንግስቱ ነው ችግሩን የሚፈታው። ችግሩን የሚፈጠረው የፌደራል መንግስቱ ነው። ለምን የህገ መንግስቱ ነው ችግር ነው የሚሉት። በ60 ዓመተ ምህረት ውስጥ አሁን እኔን የሚያበግነኝ ነገር አለ። በ60ዎቹ የነበሩት ታጋዮች የተማሪ እንቅስቃሴ መሪዎች እነሱ ናቸው ችግሮቹ። እንኳንም ወደ ስልጣን አልመጡ የሚባል ወግ አለ አሁን ኢትዮጵያ ውስጥ። የ60ዎቹን አታውቋቸው። አሁን ይህንን ብለው ወጥተው የሚናገሩ ሰዎች አንድ መጽሐፍ ስለ 60ዎቹ ያነበቡት ነገር የላቸው። ብዙ የተጻፈ አለ፣ ታሪኩ ብዙ ነው። ያንን አታውቁ። እንዴት ግለኛ ያልሆኑ ህዝቦች ለኢትዮጵያ ግን ሶስት ጥያቄዎች አሉ። የመሬት ጥያቄ፣ የብሔረሰብ ጥያቄ፣ የዲሞክራሲ ጥያቄ አለ ብለው የተነሱ ህይወታቸውን የሚሰዉ ከተለያዩ ብሔሮች ወጥተው አንድ ላይ ሲሰሩ የነበሩ ሰዎችን የማጥላላት ችግርን የሚፈጥረው የብልጽግና ድንቆሮ ህዝብ ነው። ታሪኩን የኢትዮጵያን አያውቅም። ታሪኩን የኢትዮጵያን አያውቅም። 60ዎቹን አታውቁም። ነገር ግን የብልጽግና ፕሬዚደንትን ጨምሮ በ60ዎቹ የነበሩት ሞተው አላልቃሉ። በህይወት በመኖራቸው ምክንያት ብቻ ነው ችግራችን የተፈጠረው ይላል። ነገር ግን የአጼያዊ አገዛዝ የንጉሳዊ አገዛዝ ይቅር በሚለው ነገር ላይ የብሔር ልዩነት አልነበረም። ሁሉ ኢትዮጵያ ነው የተስማ። ያን ጊዜ ንጉሳዊ አገዛዝ ይቅርልን በማለት ላይ ሁሉ ነው የተስማማበት። ዛሬ ደርሰው ስለዛ ጉዳይ የማያውቁ በትምህርት መንገድ ያልሄዱ ዛሬም አንዲትም መጽሐፍ አንብበው የማያውቁ ሰዎች 60ዎቹ ናቸው የፈጠሩትና እነሱ የፈጠሩትም የመሬትም ጥያቄ ይሄ የኢኮኖሚ ጥያቄ ነው። የመሬት ጥያቄ፣ የብሔረሰብ ጥያቄ፣ የባህል ጥያቄ ነው። ራስን የማስተዳደር ጥያቄ፣ የዲሞክራሲ ጥያቄ ነው። እነዚህም ማንሳታቸው የ60ዎቹ ናቸው ችግሮቻችን። እነሱ ያደረጉትን ሁሉ ቀልብሰን እነሱ ያነሳችሁትን ጥያቄዎች ሁሉ ቀልብሰን ወደ ገናናዋ ኢትዮጵያ እንወስድሃለን የሚል ትርክት ይዞ የመጣ እሱ ነው ችግሩ። ያ ደግሞ የብልጽግና ችግር ነው። ያ ደግሞ የብልጽግና ፓርቲ ችግር ነው። በፕሮግራሙም፣ በትርክቱም፣ በንግግሮችም፣ በፖሊሲም ይህንን ነው የሚያደርገው። ያ መሬትን ሊሸጥልህ ነው። አሁን መሬትን በኢትዮጵያ ውስጥ የመሸጥ ህግ እያወጡ ነው። መሬት ይሸጣል ማለት ለምን 60ዎቹ ይላሉ። የ60ዎቹ ደግሞ ኤጀንት ሆነው ሲሰሩ የነበሩ እነማን ናቸው? ቲፒኤልኤፍ እና ኦኤልኤፍ ናቸው። እነዛን ጥያቄዎች ወደ ኢትዮጵያ ህዝብ ያሰረጹት እነሱ ናቸው። የብሔረሰብ ጉዳይን ያነሱ የኢትዮጵያ ህዝብ የሚለውን ነገር ህዝቦች፣ ብሔረሰቦች ምናምን አሉ የሚባሉ ትልልቅ ሰዎች እንኳን የሚናገሩበት ችግርን የፈጠረው የፌዴራሉ መንግስት ነው። አሁን እናንተ ስለ ደቡብ ነው ብዙ ጊዜ እንዲያው በአትኩረት የምታዩት፣ ሌላውንም ታያላችሁ። መልስ መለስንላችሁ ይላል ብልጽግና። ለተነሱት ጥያቄዎች ሁሉ መልስ መልሻለሁ። እኔ አይደለሁም እንዴ ለተጠየቀው ጥያቄ መልስ የመለስኩት ይላል። ወላይታ ምንድን ነው አሁን? ደቡብ ምዕራብ ነው የተባለው ወይስ ማዕከላዊ ነው የተባለው? እንደሱ አይነት ጥያቄ ነበረ እንዴ እንደዛ ጥያቄ? ደቡብ ኢትዮጵያ ክልል አዎ፣ ደቡብ ኢትዮጵያ የሚል የደቡብ ኢትዮጵያ የሚል ጥያቄ የተነሳ አለ ወይ? ደቡብ ምዕራብ የሚባል ነበረ? ማዕከላዊ የሚባል የተነሳ ነበረ? ጥያቄው ሳይነሳ መልስ መመለስ ምን አመጣ? ያልተነሳ ጥያቄ መልስ ለምን ትመልሳለህ? ቀድሞ የነበረው ችግር እነዚህ ታላላቅ ህዝቦች ናቸው። እንደ ወላይታ መንግስት የነበራቸው ንጉስ ጦና ነው በአጼ ምኒልክ የተወረረው። ያንን ንጉስ ነው የነበረው። ነገስታት የነበራቸው ታላላቅ መንግስታት ናቸው የምትላቸው እነሱ እያሉ እሱን በቅርጫት ውስጥ ማስቀመጥ ትክክል አይደለም። ይሄ የደቡብ ኤስኤንኤንአርፒ የሚሉት ያ ጉዳይ ምንድን ነው የሚባለው? የደቡብ ክልል የሚባለው ያ ቅርጫት ትክክል አይደለም፣ የህዝቦችን መብት ይነፍጋል። እሱን ማስተካከል ሲገባ ከህዝብ የተነሳ 12 ነው 13 ብሔሮች እና ብሔረሰቦች ከዛ ጥያቄ ጠይቀው ነበረ። ከደቡብ ክልል በየዞናቸው ህገ መንግስቱን ጠብቀው በየዞናቸው ጥያቄዎቻቸውን አቅርበው ነበረ። እሱን ለምን አነሳችሁ ብሎ ትልቁን ቅርጫት ትልቅ ቅርጫት ስለሆነ ትንሽ ቅርጫት ላለው ስለተባለ መልስ ተመለሰ። አነስ ያለ ቅርጫት ላድርገው የሚባል ህገ መንግስቱ የማይፈቅደውን የማይሰጠውን
መብት ነው እየተጠቀሙ ያሉት። ችግር እየፈጠሩ ነው ያሉት ብልጽግናዎች። ችግር እያባባሰ ነው ያሉት። የህዝብን መብት እየገፈፉ ነው እንጂ ያሉት። አሁን በኮንሶላ የሚደረገው ግብ ይሄ ነው የሚባላል። የሚነገርለት የለም እንጂ በኮንሶላ የሚያደርጉት የነበረው እነ ጋሞ ላይ የሚያደርጉት የነበረው በወላይታ ላይ ሲያደርጉት የነበረው ፈጠነው የሚሉትን መብት በሲዳማ ላይ ፈጠነው የሚሰጡን የሚሉትን መብት ስንት ሰው ነው የተገደለበት? ስንት ሰው ነው ይህንን ህገ መንግስታዊ የሆነ መብት ህገ መንግስታዊ የሆነውን አካሄድ ይዞ ስለሄደ 169 ሰው በአንድ ጊዜ ዘመቻ ውስጥ መግደል ከዛ በኋላ ሰጠው የሚል እየፈታ አይደለም ያልኩ ነው። ለሶስተኛ ጥያቄ የፌደራል መንግስቱ እየፈታ አይደለም እያጋጨ ነው። እንዳንተ እንዳልከው በአካባቢው አይደለም እኮ በቤተ መንግስት ጠርተው አዳራሽ ውስጥ አማራን ትግራይ እኮ እየመጣብህ ነው ይሄንን ካልገባህ ልትሞት ነው ብሎ የሚናገሩት የብልጽግና ፕሬዝዳንት ናቸው። ቤተ መንግስት ጠርተው አማራን እኔ እኮ ጎርጎራ ላይ ልማት ስላደረግኩልህ ጎንደር ላይ ይህንን ስላደረግኩ ጎጃም ተነሳብህ ብሎ ጎጃምና ጎንደርን ሲያጋጭ የሚውልህ ቤተ መንግስት እየጠራ ያ የብልጽግና ፕሬዝደንት ነው። ትግራይን ደግሞ ከዛ ሰብስበው አምጥተው እናንተ መካከል ጦርነት የሚፈልጉ ያሉና ምከሯቸው አለበለዚያ ይላቸዋል። አለበለዚያ ከዛ ከበፊቱ የነበረ ጦርነት ይመጣል። ይህን አልሰማችሁም ወይ የኢትዮጵያ ህዝብ? በአደባባይ ወጥተው ህዝብን ከህዝብ ጋር ሲያጋጭ አልሰማችሁም? አሁን እኔ የተናገርኩትን እና ዜና ተናግሬ የማልጨርሰውን ክርስቲያኖችን ሰብስበው ለክርስቲያኖች አንድ መልስ እየሰጠ ለሙስሊሞች ሌላ መልስ እየሰጠ ሙስሊሙንና እስላሙን ኦርቶዶክስን እያጋጨ ሲውል አላያችሁም? አልሰማችሁም? እና እየፈታ አይደለም መፍታትም አይፈልግም። ለምን እያጋጨ መኖር ነው እንጂ የሚፈልገው። ምክንያቱም የህዝብን ችግር መፍታትና የኢትዮጵያን ችግር መፍታት አጀንዳ የለውም ብልጽግና። ይሄን አልሄድበትም ሰብከፍቼ የዛ አጀንዳ የለውም። ብልጽግና ያለው አጀንዳ የአንድ ሰው አጀንዳ ነው። ያ የአንድ ሰው አጀንዳ ደግሞ አበባ መትከል፣ ሆቴል መክፈት፣ ቤተ መንግስት መስራት ነው። ይሄ ነው ለአንድ ሰው የሚደረግ ግለሰባዊ ጉዳይ ነው እንጂ ሌላ ለኢትዮጵያ ህዝብ ችግር መፍታት አይደለም። ችግር መፍታት ነው እያጋጨ ለራሱ ግን ተመችቶት የሚኖር ለመኖር የሚፈልግ ነው። ይህንን እኔ አይደለሁም የፈጠርኩት ያልኩት። ከፈለጋችሁ ተመልሳችሁ ሄዳችሁ ሲደረግ የነበረውን በዛ ባለፈው ጊዜ የኢትዮጵያው ንጉስ የኢትዮጵያን ህዝቦች ወደ ቤተ መንግስት ከየክልሉ ጠርተው ክልል መሄድ ሲገባቸው ህዝቡን ባለበት ሄደው መጠየቅ ሲገባቸው ህዝቡን ባለበት ንጉስ እኮ እንደዚህ ነበር የሚያደርጉት። ወዳጅ ንጉሱ ራሳቸው የሚያደርጉት የነበረው ቤተ መንግስት እየጠሩ ኑና እኔን ስሙኝ አይደለም የነበረው፣ ራሳቸው ይሄዱ ነበር ንጉስ ራሳቸው። ያን ሁሉ እያየን ቤተ መንግስት የተንጣለለ አዳራሽ ሰርቻለሁና ብለህ አውሮፕላን ሞልተህ ያን ሁሉ ገንዘብ አውጥተህ ያን ሁሉ ለሆቴል ከፍለህ ላን ሁሉ ለምግብ ሰጥተህ እኔ የሰራሁትን ፓርክ እዩና እሱን ስታበቁ መታችሁ አመስግኑኝ። ይህን ሰራህ እኮ ነው አንተ እኮ መሲህ ነህ አንተን እኮ እግዚአብሔር ነው የሰጠን ሲሉ አይደለ ነበረው? አሁን እኔ ነኝ የፈጠርኩት ይህንን፣ አሁን እኔ እየፈጠርኩ ነው የምናገረው ይህንን። አልነበረም? አላያችሁም? እናንተ ችግር ፈቺ አይደለም፣ ችግር አባባሽ ነው። ችግሩ እየበዛ የሚሄድበት ነው ያለው እንጂ ችግር ፈቺ አይደለም የብልጽግና መንግስት። ዶክተር ሶሪ ፕሮፌሰር በጣም ጥሩ እንትን ነው፣ ጥሩና ሰፊ መግለጫ ነው የሰጡት። ከዚህ ጋር አያይዤ ግን አንድ ነገር ማንሳት ፈልጋለሁ ፕሮፌሰር። ምንድን ነው ብልጽግና ብዙ ጊዜ የሚለው እኔ ለክልሎች በተለይ አሁን አጋር ሲባሉ የነበሩትን በንሻንጉል ጉሙዝ፣ እነ ሶማሌ፣ እነ ሀረሪ፣ እነ አፋር፣ ጋምቤላ የሚባሉ ክልሎች አጋር ሲባሉ ነበር፣ በአጋር ፓርቲ ሲተዳደሩ ነበረ። አሁን የበለጠ እንትን ሰጥቻቸዋለው፣ መብት ሰጥቻቸዋለው፣ ኦልሞስት እኔ ነኝ እንትን ያደረግኳችሁ መብታቸውን የሰጠኋቸው እያለ ክሌም የሚያደርግበት ሁኔታ አለ እና
አሁን ቅድም እርሶ ካነሱት አንጻር ለምሳሌ ስልጣንን የማማከል ወደ ማዕከል የመሰብሰብ ነገር አንዱ ክርክር እሱ ነው። ስልጣንን ወደ ማዕከል የመሰብሰብ ድሮም የግጭት መንስኤ ከንጉሱ ስርዓት ጀምሮ በኢትዮጵያ ውስጥ አንዱ የግጭት መንስኤ እሱ ነው። ቅድም እርሶ ነካ ያደረጉት ማለት ነው። ከፌደራሊዝም አንጻር ይሄ ሌላው ህዝብ የፌደራል ስርዓት ይኑርልኝ እኔ ራሴን በራሴ ላስተዳድር የምል ነው። ትግሉ በእነኛ አሳሰቦች ማዕከል ነው የነበረው። ስልጣንን ወደ ማዕከል መሰብሰብና ስልጣንን ወደ ክልሎች ወይም ደግሞ ወደ ብሔር ብሔረሰቦች ራስን ወደ ማስተዳደር ዲቮልቭ የማድረግ ማዕከል የነበረ ግጭት ነው የነበረው። አሁን ብልጽግና መጥቶ እኔ ነኝ እንትን ያደረግኳቸው ብሏል። እስኪ በርሶ እይታ ከፖለቲካ ድራጀት አኳያ ከፖለቲካ መዋቅር ውሳኔ አሰጣጥ ሂደት የፖለቲካ መዋቅሩ ውሳኔ አሰጣጥ ሂደት አንጻር ከኢኮኖሚ አስተዳደር ኢኮኖሚያቸውን ኦውን አድርጎ በአካባቢያቸው ከማስተዳደር አኳያ እስኪ እነኛ አጋር ሲባሉ የነበሩ ክልሎች በእውነት ድሮ ከነበራቸው ራስን በራሴ ማስተዳደር እውነታ አሁን የት ጋር ነው ያሉት? ወደ ኋላ ነው የሄደው ወይስ ብልጽግና እንደምለው እውነት ይጨምሮላቸዋል? ፕሮፌሰር እዚህ ጋር አስተያየቱን ቢሰጡ ብዬ ነው። ጥሩ። አሁን አንድ ነገር አለ ብልጽግና የሚያምንበት የሆነ ነገር ደጋግሞ በፕሮፓጋንዳ ነፋ ይቀበላል ነው የሚሉት። የነሱ ታክቲክ ነው ውሸትን አይን ያወጣ ውሸትን በግላጭ ያለ ውሸትን ሲደጋግሙት እውነት እንዳደረጉት እውነት እንደሆነ ነገር የሚወስዱ ብዙ ኢትዮጵያውያን አሉ። ብዙ በጣም ብዙ ይሄንን እንደ መርህ አድርጎ የተቀበለበት ነው የተጠቀመበት ነው። ግልጽ ያላቸውን በሙሉ አፍ ነው በኢትዮጵያ ውስጥ በነፃ ሐሳብ የማፍለቅና ሐሳብ የመስጠት ችሎታ ያላቸው በሙሉ ዘክቶ ፓርቲው እንኳን የነበረውን የፓርቲ የሐደግ የነበረውን የሚዲያ ተቋማትን የራሱ አድርጎ ጠቅልሎት ያበቃ ሌላውን ሁሉ ድምጽ ዘክቶ ሌላው እስር ቤት ከቶ ያበቃ እኔ ነኝ ያደረኩልህ ይላል። ሌላ ድምጽ ስለሌለ ነው እንጂ ሁሉንም ዲስመንትል ማድረግ የሚቻልበት ሁኔታ ነው ያለው ለነገሩ። አሁን አጋር ተባሉ እኛ ግን መፍሰጠናቸው ነው የሚሉት አይደለም። አጋር እንዴት ትሆናላችሁ ነው? አጋር መሆን ይሻል ነበር ከመዋጥና ከመጥፋት አጋር መሆን ይሻል ነበር። ምክንያቱም ኢህአደግ እኮ የድርጅቶች ጥምር ነው የነበረው። ኢህአደግ አንድ የሚያደርገው ነገር ነበረ። አሁን እንደ መጥፎ ነገር የሚነገርለት የዲሞክራሲያዊ ማዕከላዊነት ወይም አብዮታዊ ዲሞክራሲ እነሱ የሚሉት አብዮታዊ የሆነ ዲሞክራሲ ነው። የድሮው አይነት አይደለም። ዋን ማን ዋን ቮት የሚለው አይደለም። እኛ እንደ ድርጅት ግን እንደ ድርጅት አሁን እንደ አገር አይደለም። እንደ ድርጅት ግን ብሔረሰቦቹ ያላቸውን ስሜትና ጥያቄዎችን ሊንጸባረቁበት የሚችል ድርጅት ነው የሚያስፈልገን። ያ ነው የሚያስፈልገን ብለው ጦርነት ላይ የነበሩና በጦርነት ውስጥ ሲዋጉ የነበሩ የትግራይ የአማራና የኦሮሚያ ዋና የሆኑበት ከደቡብ ደግሞ አንድ ሌላ ድርጅት የተፈጠረበት እነሱ ያንጸባርቁ በድርጅቱ ደረጃ የሀገርን ጉዳይ የድርጅትን ጉዳይ የብሔርና ብሔረሰቦችን ጉዳይ በሚመለከት የፖሊሲ ሀሳብ ሲቀርብ እንፋጭበት በድርጅቱ ውስጥ በድርጅቱ መድረክ እንፋጭበት። ከዚያ በኋላ ግን በደረስንበት ስምምነት ላይ አንድ አቋም ይኑረን። ይሄ ነበር አብዮታዊ ዲሞክራሲ የሚባለው። መጀመሪያ ላይ እንምከርበት፣ እንፋጭበት፣ ሀሳብ እንስጥበት። እኛ በፓርቲ ደረጃ ተወካይ ናቸው የሚባሉ ድርጅቶች ባሉበት በዛ መድረክ ላይ የውስጥ መድረክ ነው፣ እዛ ላይ እንስማማ፣ እንፋጭ። አንድ ሰው የሚለው አይደለም። ሀሳብ ይቀርባል። ሀሳቡ ከረበ በኋላ ይፋጩበታል። የህዝብ ስሜት የሚባል የህዝብ ፍላጎት ነው የሚባል ነገር ይቀርባል። ከዛ በኋላ ከተስማሙ በኋላ የሁሉም ሀሳብ ነው የሚሆነው። እሱ ነው አብዮታዊ ዲሞክራሲ የሚባለው የነበረው። ፍጹም የሆነ ፐርፌክት የሆነ ዲሞክራሲ ነው የነበረው? አልነበረም። ነገር ግን ይሻል ነበር። አሁን ወጥ የማድረጉ ነገር ቅድም አንተም እንዳልከው ወጥ የማድረጉ ነገር የኢትዮጵያ ችግር መንስኤው የነበረው ኢህአደግን አፍርሰህ ወጥ የሆነ ነገር ልሙጥ የሆነ ነገር መፍጠሩ ፓርቲ ብልጽግና መፈጠሩ ያኔ ነው ችግር የተጀመረው።
ቲፒኤልኤፍ አልገባ ህወሓት አልገባበትም አለ። እኛ ጋር እኮ ቢቀር ኖሮ አለ የብልጽግና ፕሬዝዳንት ህወሓት እኛ ውስጥ ቀርቶ ቢሆን እኮ ይዞት የነበረውን ይዞ ለመቆየት እንዲችል ይቻል ነበር። ለዚህ ነው ጦርነት ያወጅንበት ብሎ በገዛ ራሱ ቋንቋ እንደተናገረ የኢትዮጵያ ህዝብ ከሰማው ሰምቶታል። ህወሓት በብልጽግና ውስጥ ሊገባ ኖሮ ይሄ ጦርነት አይኖርም ነበር። እኔ አይደለሁም ያልኩት የብልጽግና ፕሬዝዳንት ነው ያለው። የያዘውን ይዞ ይቀመጥ ነበር ማለት የያዘውን ንብረትም የያዘውንም ክልል ይዞ መቀመጥ ይችል ነበር ነው ያለው። ችግሩ የተፈጠረው በዛን ጊዜ ነው። እና አጋሮቹ አሁን ለኔ መሰል አጋር ከመሆን ከነጭራሹ ነው የጠፉት። አሁን ከነጭራሹ ድምጻቸው አይሰማም። የለም አጋርም አይደለም አሁን የለም። ለሶማሌ ህዝብ የምትለው የለም። ለደቡብ ውስጥም ከየብሔረሰቡ ሆነ ተብሎ ከዚህ ይምጣ ያን ጊዜ እኮ የኢትዮጵያ መከላከያ ራሱ በአራት መሪዎች ነበር አንድ ዩኒት የሚመራው። መከላከያውም ይሁን ብርጌዱ ይሁን ክፍለ ጦሩ ይሁን በአራት ነው የሚመራ ነው። ዋና አዛዡ፣ ምክትል አዛዡ፣ የኦፕሬሽን እና የኢንተለጀንስ እነዚህ ናቸው የሚመሩት። እነዚህ ደግሞ ከተለያየ ብሔር ነው የሚመሩት። ኢትዮጵያ የብሔር ብሔረሰቦች አገር ናት ከተባለ ይህን ያህል ከተቀበል ድሮ ይህንንም አንቀበልም ነበር። ኢትዮጵያ ሁሉ አንድ ሆናል ነበር የሚባለው። ይህንን ከተቀበልክ ፓርቲውም ራሱ እንደዛ ነው መሆን ያለ። እሱን ማጥፋቱ እና ብልጽግና የሚባል ነገር እኔ ብልጽግና ለምን የፖለቲካ ፕሮግራም እንደሚሆን እኔ አይገባኝም። ይሄ እኮ የኢትዮጵያ የአጼ ኃይለ ሥላሴ ዘመን በነበረ በኢትዮጵያ ህዝብ መዝሙር ውስጥ የበለጸገች ኢትዮጵያ የሚል ነበረ። በደርግ ህዝብ መዝሙር ውስጥ ብልጽግና ይፈለግ ነበረ። በዚህኛውም በኢህአዴግ ጊዜም ብልጽግና የሚል ነበረ። ብልጽግና የፖለቲካ ፕሮግራም አይደለም። መበልጸግን የማይፈልግ ግለሰብ፣ መበልጸግን የማይፈልግ ብሔር ያለ አይመስለኝም። ከዛ ውስጥ የሚወጣ ለመበልጸግ ነው ግባችን ብለህ ከዛ ውስጥ የሚወጣ የፖለቲካ ፕሮግራም ለእኔ ምንም አይታየኝም። ለኔ አይታየኝም። ለዚህ ነው ችግር የተፈጠረው። ማማከል ላይ ስለሄድና ፓርቲውን ካማከልከው አገሩንም ልታማክለው ነው የምትሄደው። የኢትዮጵያ ህዝብ ችግር ግን ምንድነው ያሉት የብልጽግና ፕሬዚደንት፣ የአጠቃላዩ የኢትዮጵያ ህዝብ ችግር እኮ መሪዎቹ የሚያደርጉትን ነገር ስለማይገባው ነው ያሉት። እኔ የማደርግላችሁ ነገር ስለማይገባችሁ ነው እንጂ አሁን ድረስ የሚቸገሩት አላመሰገናችሁኝም ምናምን ብለው የሚቸገሩት እኔ የማደርገው ነገር አልገባችሁም፣ እኔ የምሰራው ነገር ለእናንተ ስላልገባችሁ ነው እንጂ። እንዲህ አሁን ጋሞ ያለው ሰው፣ ኮንሶ ላይ ያለው ሰው አዲስ አበባ ላይ ስለተሰራ ቤተ መንግስት ምን ያውቃልና ነው የሚያመሰግናቸው? በምን ደረጃ ነው ሊያመሰግናቸው የሚችል? አጋር አለመሆናቸው ጉዳታቸው እንጂ ብልጽግና የሰራላቸው አይደለም የሚል አስተሳሰብ ነው ያለኝ። እኔ ስለኢትዮጵያ ችግር በተናገርከው ላይ አንድ ስለ ኢትዮጵያ በጣም ብዙ እውቀት ያለው አንድ ሰው አለ። አሁን በጣም አርጅቷል፣ እንደ ወዳጅም ማውቀው ጆን ማርካከስ የሚባል ጆን ማርካከስ የኃይለሥላሴ ጊዜ አናቶሚ ኦፍ ትራዲሽናል ፖሊቲ የሚል አንድ መጽሐፍ ጽፎ ነበረ። እሱ በ1974 እንደታተመ የንጉሱ መንግስት ወደቀ። ቀጥሎ ናሽናል ኩዌስችን የሚል አንድ መጽሐፍ ከአንድ የኢህአፓ ከዚህም ጋር መጽሐፍ በ89 ጻፈ። ከዛ በኋላ የደርግ መንግስት በሁለት ዓመት ጊዜ ውስጥ ወደቀ። አሁን ደግሞ በ2011 የኢትዮጵያ ክሮሲንግ ቱ ቦርደርስ ነው እንደሚል አንድ መጽሐፍ ጻፈ። እነዛን ሁለት ቦርደሮች ካልተሻገረች በስተቀር ኢትዮጵያ አገር አትሆንም ብሎ እሱን 2011 ላይ አሳትመው 2012 ላይ አቶ መለስ ሞተ። እና እሱ የሚለው ነገር አለ፣ አንድ ከነዚህ ከሶስቱ መጽሐፎች የሚለው ነገር አለ። መጨረሻ መጽሐፉ ላይ የጻፈው ኢትዮጵያ መንግስታቷን ከፕሪፈሪ ጋር፣ እነዚህ ሁለት ፕሪፈሪዎች አሉ፣ ሃይላንድ እና ሎንላንድ ፕሪፈሪ፣ ከነዚህ ጋር ስልጣንን ለመጋራት አትፈልግም። አሁን ያለውን መንግስት ስልጣን አጋራ፣ ያኔ ለኢህአዴግ ነው ይሄንን ያለው፣ አያጋር ማጋራት አይፈልግም። ይህንን እስካላደረገ ድረስ
ስካላ ጋር አይስልጣኑን ለነዚህ ሁለት ፐሪፈሪዎች ሃይላንድ ፐሪፈሪ እና ለሎላንድ ፐሪፈሪ ስልጣንን ስካላ ጋር አድርስ እዚህ ቀድ በፊት የነበሩትን መንግስታትን ሁሉ ያጠፋው ኃይል አሁንም ያጠፋዋል ነው ያለው። አሁንም ይሄ ነው ያለው። ስልጣንን ማማከል በኢትዮጵያ ውስጥ ስልጣን ማማከል አይደለም መፍትሄም ይሆናል። ያልተማከለ ስልጣንም ቢሆን ነው የማማከለ ጉዳይ አለ። ያልተማከለ የማይማከል ደግሞ ያልተማከለ ብቻ አይደለም የማይማከል ስልጣን ሲሆን ነው። ቅድም ስለትግራይ ያነሳው እና በብዙ የተናገርኩበትም ዛሬ ነው ያለው። በኢትዮጵያ ውስጥ ስልጣን የተማከለ መሆን የለበትም። በኢትዮጵያ ውስጥ ስልጣን የተማከለ ከሆነ ችግር ነው የሚፈጠረው። ችግሮቹን አይተናል። የማይማከል ነው መሆን ያለበት። ፈጽሞ የማይማከል ነው መሆን ያለበት። ግሩን የፈጠሩ ያሉት ብልጽግናዎች በዚህ ምክንያት ነው። ብልጽግና የሚባለን ነገር ሲፈጥሩ ነው ችግርን የፈጠሩት። ልልህ ነው። አንድ ሀሳብ አለኝ ግን አረዘምኩብና ልተው በዚህ ጉዳይ ላይ። መልካም ፕሮፌሰር፣ ከልብ እናመሰግናለን። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ኦርቢት እንግዳ ዝግጅት ተከታዮቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም የዘወትር ዝግጅታችን በፍጥነት ደርሳችሁ ዘንድ የደወል ምልክቱን ተጫኑ። ሀሳብ፣ አስተያየት፣ ጥቆማና ጥያቄም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን አድርሱ። በዛሬው እንግዳ ዝግጅት ከኛ ጋር ቆይታ እያደረጉ የሚገኙት ፕሮፌሰር ሕዝቅኤል ጋቢሳ ናቸው። ሕዝቅኤል ጋቢሳ በሀገሪቷና በዓለም አቀፍ ፖለቲካ እጅግ በጣም ጥልቅ ያለ እውቀት ያላቸው ሰው ናቸው። በተለያዩ ሚዲያዎች በሀገራዊም በዓለም አቀፍ ጉዳዮች ከዚህ በፊትም እየቀረቡ ሀሳብ አስተያየት በመስጠት የሚታወቁ ናቸው። ዛሬ ከኛ ጋር ቆይታ እያደረጉ ይገኛሉ። ለዚህም ፕሮፌሰርን ከልብ እናመሰግናለን። ፕሮፌሰር፣ አሁን ቀጥታ ከሀገራዊና ከትግራይ አማራ ክልሎች ወጥተን ኦሮሚያ ክልል ውስጥ እንገባለን። ኦሮሚያ ክልል ውስጥ እንገባ እንግዲህ እንዴት ያያሉ? ኦሮሚያን በእርግጥ የሀገሪቱ አካል ነች። ሀገሪቷ ውስጥ ያለው መልካም መጥፎም ነገር የምነካው ክልልም ህዝብም ነው። ግን እንደ አጠቃላይ እንደ ክልል ደግሞ እርሶም የወጡበት ማህበረሰብም የወጡበት ክልል ስለሆነ እንደ ክልል የኦሮሚያ ክልል ወቅታዊ ነባራዊ ሁኔታ እንዴት ያያሉ? እንዴት ይመለከታሉ? እስኪ አንዳንድ ነገሮችም ከዚህ ደግሞ መነሻ እናድርግ። መልካም። አሁን ይህን ሰሞን አንድ የወጣ ጽሁፍ አለ ማህበራዊ ሚዲያዎች ላይ እየሄደ ነው። የብልጽግና መንግስት አሁን የኢትዮጵያ መንግስት የኦሮሞ መንግስት አይደለም የሚል። እናንተም የምትችሉ ከሆነ ብታጋሩት ሰው አሁን ለጠየቀኝ ጥያቄም ሰፋ ያለ መልስ ሊሰጥ የሚችል ይሆናል። ይሄ ጽሁፍ የሚጀምረው ይሄ ጽሁፍ ራሱ ይሄንን አንተ የጠየቀኝን ጥያቄ በመመለስ ነው። የኦሮሞ ህዝብ የነበረው ትግል ቅድም መጀመሪያ ላይ ስንናገር እንደነበረው የደቡብ ኢትዮጵያ ህዝቦች ካላቸው ትግል የተለየ አይደለም። የደቡብ ኢትዮጵያ ህዝቦች ካላቸው ጥያቄዎች የተለየ አይደለም። ፈጽሞ የተለየ አይደለም። ለምን? አመጣጡ የችግሮቹ አመጣጦቹ የመጣበት መንገድ የመጣበት ምክንያት አንድ ስለሆነ ጥያቄው አንድ ነው። ለብዙ ሰዎች መልስ ይሆናል ብዬ የምገምተው ቅድም ስናገር የነበረው የደቡብ ኢትዮጵያ ህዝቦች መንግስት ነበራቸው። አንዳንዶቹ መንግስት ከመሆናቸው በፊት ደግሞ በኦሮሞ ውስጥ የገዳ ስርዓትን የሚመስል ሁሉም የኢትዮጵያ ደቡባዊ ህዝቦች ነበራቸው። በዛ ነው የሚተዳደሩት የነበረው። የኢኮኖሚ መሰረቱ እየተለወጠ በመጣ ቁጥር ደግሞ ኦሮሞ ውስጥም በተለይ ወደ ጊቤ አካባቢ የጊቤ ስቴትስ በሚባሉበት እና ምዕራብ ኢትዮጵያም አካባቢ የኢኮኖሚ መሰረቱ እየተለወጠ ሲሄድ ንጉሳዊ የሚሉት ንጉሳዊ አይደለም ነገሩ። ምክንያቱም ንጉስ ይባሉ እንጂ ነገስታት ሁሉ ካውንስለርስ አላቸው። እንደዚህ አብሶሉቲስት አልነበሩም ልልህ ነው። ደቡብ ኢትዮጵያ የሚሉት ጥያቄ የደቡብ ህዝቦች ጥያቄ የኦሮሞዎችም ጥያቄ የሚለው ቅድም የጠቀስኩት ነው። መንግስት ነበርን እና ራሳችንን እናስተዳድራለን። መንግስት በነበረን ጊዜ ደግሞ የኢኮኖሚ መሰረት የሆነው መሬት እና ከዛ ጋር የሚያያዙ
ጥቅማ ጥቅሞች እና የሪሶርስስ በሙሉ እኛ እንወስንበት ተወስዶብናል። በጉልበት ተወስዶብናል። ራስን የማስተዳደር መብትም ተወስዶብናል። መሬታችንን ተጠቅመን ለማደግ የምናደርገው የማህበራዊ ፍትህም ተዛብቶብናል። ማንነታችንም እኛ አላፈርንበትም። ነገር ግን ለእኛን ለማጥፋት መንግስታዊ የሆነ አካሄድ ተካሂዶበታል። አሁን ግን ለውጥ መጣ ከተባለ እነዚህ ጥያቄዎች ይመለሱልን ነው የተወሰደብን። ከሌላ ልውሰድ አይደለም፣ የሌላውን መሬት ልውሰድ አይደለም፣ የሌላውን ስልጣን ልውሰድ አይደለም፣ የሌላውን ባህል እኔ ልውሰድበትና ላጥፋበት አይደለም። የኢትዮጵያ ደግሞ ህዝቦች ሁሉ የሚጠይቁት ጥያቄ እነዚህ ሶስቱ ናቸው። የፖለቲካ ጥያቄ አለ። ራሳችንን በራሳችን እናስተዳድር። አሁን ከዚህ ጋር ለምን ትከራከራለህ? ሰው ለምንድን ነው ራሱን ማስተዳደር ያለበት? የሰው ነዋሪ የሆኑትን በክልል ውስጥ ነዋሪ የሆኑትን መብት በሙሉ ጠብቀ ራስን በራስ ማስተዳደር ጥያቄ የኢትዮጵያ የደቡባዊ ክፍል ጥያቄዎች ብቻ ሳይሆኑ ዓለም ላይ ሁሉ ጥያቄ ይሄ ነው። ዓለም ላይ ያለ የኢትዮጵያ ህዝብ ሁሉ የሚያቀርበው የፖለቲካ ጥያቄ ራሳችንን በራሳችን እናስተዳድር ነው። የኢትዮጵያ ህገ መንግስትም ደንግጎታል። የዓለም የሰብአዊ መብት ዶክመንቶችም አሁን አንድ ብቻ አይደለም ዶክመንቶችም ሁሉ ደንግገውታል። ሁሉ ራሱን በራሱ ማስተዳደር መቻል አለበት። እንዴት ነው የሚለው የተለያየ ሊሆን ይችላል። ይሄ ግን መሰረታዊ ጥያቄ ነው። የኢኮኖሚ ፍትህ ያስፈልጋል። ማህበራዊ ፍትህ ያስፈልጋል። ለዛ ደግሞ አስፈላጊ የሆኑትን ሪሶርስስ መምሩ ራሱ መቆጣጠር አለበት። ማምረቱ ላይ ብቻ አይደለም የተጠቃሚ መሆን አለበት የሚለው የዓለም ሁሉ የተጨቆነ ህዝብ ሁሉ ጥያቄ ነው። በኢትዮጵያ ውስጥም ያንን ጥያቄ ነው ያለው። ራስን በራስ ማስተዳደር እና የማንነትም ጥያቄ እነዚህ የዓለም ሁሉ የተጨቆኑ ህዝቦች ጥያቄ ናቸው። የፖለቲካ የኢኮኖሚ እና ማህበራዊ ፍትህ እንዲሁም የባህልና የማንነት ጥያቄ አሁን እዚህ ላይ እኔም አሁንኩ እናንተ እንደማንደለያ እርግጠኛ ነኝ። እነዚህ ነው ጥያቄዎች ያሉት በደቡብ ኢትዮጵያ ጠቅላላ። በደቡብ ኢትዮጵያ አይደለም በሰሜን ኢትዮጵያም አሉ። ቅድም ስጠቃቀሳቸው የነበረው የአገው፣ የአፋር፣ የትግራይ፣ የቅማንት እነዚህ ሁሉ ጥያቄ የሚጠይቁት እኮ እነዚህን ሶስት ጥያቄዎች ናቸው። የኦሮሞ ህዝብ ጥያቄ ከሌሎቹ የተለየ አይደለም። ዓለም ላይ ያሉ ጭቁኖች ሁሉ የሚጠይቁት ነው እንጂ የእገሌ መሬት ይሰጠኝ አይሉም። የኦሮሞ የእገሌ መብት ተወስዶ ለእኔ ይሰጠኝ እያለ አይደለም። ኤክስፓንሽንስት አይደለም። በጉልበት ልውሰድ እያለ አይደለም። ይሰጠኝ ይመለስልኝ፣ የተወሰደብኝ ይመለስልኝ ነው። ከኢትዮጵያ ከደቡብ ጋር ምንም ልዩነት የለውም ማለቴ ነው። አሁን ግን ስልጣኑን ወስደናል እና የኦሮሞ ጥያቄዎች በሙሉ ተመልሰዋል ይላሉ የምንድናቸው የዚህ የኦፒዲዮ ሰዎች ተመልሰዋል። ለምን ኦሮሞ ለምን ጥያቄ ያነሳል ነው የሚሉት። ኦሮሞ የኦሮሞ ህዝብ እኔን ጨምሮ አንድ ሰው ቤተ መንግስት ይግባልን የሚል ጥያቄ ጠይቆ አያውቅም። አንድ ሰው ቤተ መንግስት ይግባልን ለሚል ከሆነ ጥያቄም ኖሮን አያውቅም። እንደ ኦሮሞ ከተናገርኩ ለምን አፄ ኃይለ ስላሴም በእናታቸውም በአባታቸውም የኦሮሞ ትውልድ ነው ያላቸው። መንግስቱ ኃይለማርያም ወልዴ አያና በሸዋ ኦሮሞ ነኝ ብለው ሲናገሩ ሰምቻለሁ። ኦሮሞ ናቸው እሳቸው። ጥያቄ አይኖረንም ነበር በዛ በኩል ማለት ነው። ተፈሪ በንቲ ኦሮሞ ናቸው። ነጋሶ ጊዳዳ ኦሮሞ ናቸው። ፕሬዚደንት ሆነው አገልግለዋል። ብርሃኑ ድንቃ ጠቅላይ ሚኒስትር ሆነው አገልግለዋል። ጥያቄው አንድን ሰው ቤተ መንግስት ለማስገባት ከሆነ ትግል አያስፈለገንም ነበረ። ቀድሞ ነው በዛ ምክንያት የተመለሰ ከሆነ በማንነት ምክንያት የሚመለስ ከሆነ አጀንዳ የሌለው አንድ ሰው ቤተ መንግስት መግባትና ቤተ መንግስቱን ማሳመር ከሆነ ጥያቄው አልነበረም። ግን ጉዳዩ እሱ አይደለም። እኔም ሆንኩ ማንም በኦሮሞ ህዝብ ትግል ውስጥ አለው ለመብቱ ለኦሮሞ የምታገልለትን ለሌላ የምታገላለው የሰው ልጅ መብት ጉዳይ ነው ግድ የሚለኝ የሚል በሙሉ የአጀንዳ ጥያቄዎች ናቸው። የህዝብ ጥያቄዎች ጉዳይ ነው እንጂ ማን ቤተ መንግስቱ ገባ አይደለም። ለዛ አሁን አስረግጬ ልንገራቸው የኢትዮጵያ የኦሮሞ መንግስት ነኝ ብሎ እዛ ያለው ሲፈልግ ኦሮሞን ሲያርግ ያሰማራበት የሚውለው እስካሁን ድረስ ሸኔ እያለ ምድረውን በሙሉ
ውቅያኖስን አደርቃለሁ ያለ የሚሄድበት የኦሮሚያ መንግስት የኢትዮጵያ ኦሮሞ መንግስት አይደለም። የሌቦች መንግስት ነው። የሌቦች መንግስት ነው። በህዝብ ላይ ከፍተኛ ወንጀልን የፈጸመ የወንጀለኞች መንግስት ነው። ፖሊሲን የማያውቅ ብልጽግናና መደመር ነው የሚል ለማንም ሰው ልትታገለው እንኳን መልስ ልትጥበት እንኳን የማትችል የተዳፈነ ሀሳብን ይዘው የሚነሳ የረብ የሌላቸው ጉራ የሆኑ ትምህርት የሌላቸው ሰዎች የተሰበሰቡበት መንግስት ነው። ካኪስቶክራቲክ ይባላል በእንግሊዝኛ ቋንቋ። የካኪስቶክራቲክ መንግስት ነው ያለው። በዓለም ላይ ኢትዮጵያን ያስጠላ በዲፕሎማሲን ቋንቋ ፐራያ የሚሉት መንግስት ነው። ይሄ ነው አሁን ያለው መንግስት። ፐራያ ነው። ቃሉ ስለማይመጣልኝ ነው ይሄን ምለው። የተገለለ ማለት ነው። ቅድም ስናገር እንደነበረው ፐራያ የሆነ መንግስት ነው። ክለፕቶክራቲክ የሆነ የሌቦች መንግስት ነው። ክሪሚናል የሆነ የወንጀለኞች መንግስት ነው። ካኪስቶክራቲክ የሆነ የጉራ ሰዎች መንግስት ነው። ይሄ ነው ያለው መንግስት። የኦሮሞ ህዝብ ጥያቄ አልሄደበትም። የኦሮሞ ህዝብ ጥያቄ እለጅትመት አድርጎ የአንድ ሰው ቤተ መንግስት የመግባት ጥያቄ አድርጎ ያ ደግሞ በጉልበትና ገንዘብን በመበተን እቀጥላለሁ የሚል ያለበት ለኢትዮጵያ ህዝቦች ሁሉ ጠላት የሆነ መንግስት ነው። አንድ ነገር ልጨምርልህ ይላል። ለወላይታዎች መልስ መልሼላችኋለሁና አትነሱብኝ የሚለው በጉራጌዎች ላይ እንዴት እኔ ወልቂጤ ከተማ መጥቼ ሰላም ሳትሉኝ መታችሁ እኔን ሳታሞግሱኝ ሄዳችሁ ብሎ እዛ ሄዶ ደግሞ ህዝቡን ይቅርታ ጠይቁኝ የሚል ህዝቡን ይቅርታ ጠይቅኝ ህዝብን የሚመስል ህዝብን ይቅርታ ጠይቅልኝ የሚል ይሄ ለኢትዮጵያም አይሆንም። ወላይታን ታሪኩን ትቶ ሀዲያን ታሪክ የለህም ብሎ ደቡብ ኢትዮጵያ ነህ ብሎ አንድ ትልቅ ቅርጫት ውስጥ ትንሽ ቅርጫት አድርጌ ሰጥቼሃለሁ የሚል እንዲህ አይነት መንግስት፣ ለዛ ደግሞ ሲያርድህ የሚውል ወደ ቤተ ወደ እንትን የጋዛ አይደለም የሚውሉት እስር ቤት አይደለም ሁሉ ያሉት የኢትዮጵያ መንግስት ውስጥ እስከ እንደ ዛሬ እኮ ታስረው አያውቅም። እንደ ዛሬ ተገሎ አያውቅም። እንደ ዛሬ ተርቦ አያውቅም። ሲራብም አውቀን የተራበከው የሚለው ነው አይደለም እንዴ? ኢትዮጵያውያን እኮ ድህነትን መራብን ምን ነው ምን አዲስ ያደረጋቸው አይደለም እንደሚለው አይ እንዲህ አድርገን እንቀርፋለን ሳይሆን ለምን ትጠይቁን አላችሁ? ረሃበኛ በእኛ ጊዜ ነው የተጀመረው ይልሃል። ጦርነትን ለምን አታቆም ስትለው ጦርነት በእኛ ጊዜ ነው የተጀመረው፣ ሁልጊዜ ጦርነት አይደለም እንደ ነበረው ይልሃል። ችግሩን እንኳን የማይጋፈጥ መንግስት ነው ያለው ልልህ ነው። ይህችን ለመጨመር ነው የፈለኳት። እሺ ፕሮፌሰር እናመሰግናለን። የተከበራችሁ አድማጭ ተመልካቾቻችን በወቅታዊ አገራዊ ጉዳዮች ላይ ቆይታ እያደረግን ያለ ነው ከፕሮፌሰር ሕዝቅኤል ጋር ነው። ጥሩ መረጃ ጥሩ ሀሳቦችን እያገኛችሁ እንደሆነ ተስፋ እናደርጋለን። በዚሁ አጋጣሚ ቻነላችንን ላይክ፣ ሰብስክራይብ እና ሼር በማድረግ ሚዲያውን የራሳችሁ እንድታደርጉ በየወቅቱ የምናስተላልፋቸው ፕሮግራሞች ወደ እናንተ እንዲደርሱ የደወል ምልክቷንም እንድትጫኑ ጥሪ እናቀርባለን። ፕሮፌሰር አሁን ወደ እንትን ብንሸጋገር ሌላው ጥያቄ እርሶ እንትኑን መልሰዋል። ብልጽግና የኦሮሞ መንግስት ነው ወይ የምል ብዙ ሰፊ እንትን አለ። ተረኛ ነው የምልም ሚዲያ ላይ በጣም ይሰማ ነበረ ከተወሰኑ ዓመታት በፊትም አሁንም ቢሆን የተወሰነ እንትን አለ፣ ድምፅ አለ ሚዲያ ላይ ተረኛ ነው የሚል ስሜት ያላቸው ሰዎች አሉ። ለኦሮሞ የቆመ አስመስለው የሚያቀርቡ ራሱ ደግሞ ይኸው መንግስት እኔ የኦሮሞ መንግስት ነኝ ብሎ የምናገርባቸው አግባቦች አሉ። በእርግጥ እሱ ምሽግ ለመፈለግ ሊሆን ይችላል። አሁን ወደ አደጋ ሲገባ የመጨረሻ ምሽግ የሚያደርገው እንደዛ እንደሚሆን ይጠበቃል። ወደ የኦሮሞ መንግስት ስለሆንኩ ነው ለአደጋ የተጋለጥኩ ብሎ ወደዛ ምሽግ ለመሸሽ ለመደበቅ እንደሚሮጥ ይጠበቃል። ኢትዮጵያውያን በብዙ ሁሉም ይጠብቃል ይሄን እንደሚያደርግ ፋይናሌ ማለት ነው አደጋው ሲገባ። ያው የኦሮሞ ህዝብ ግን እየሞተ እየተገደለ አሁን በቅርቡ እነ ባቴ ኡርጌሳ የመሳሰሉ ንጹሃን ዜጎች ከቤት ተወስደው የፍጥኝ ታስረው ተገደው የተሰጡበት እነ ሀጫሉ ሁንዴሳም ሌሎችም በጣም በርካታ በቃ ዜጋ በየቀኑ ኦልሞስት እየተገደለ ኦሮ ቄራ
የመሰለችበት አግባብ ነው እርሶም እንትም ብለዋልና ይሄ አሁን ያሰነድ እርሶ ያሉት ቅድም ያይገልጻል ያለው እኔም አንብቤዋለሁ አይቼዋለሁ ሼር የተደረገው ሶሻል ሚዲያ ላይ እኛም ሼር እናረጋለን በደንብ አርጎ ይገልጻዋል እንል እንትናለን እና አሁን ባለፈው ታንዛኒያ ላይ እንት ተደርጎ ነበር ፕሮፌሰር ስምምነት ለመፈጸም ከኦሮሞ ነጻነት ሰራዊት ጋር የብልጽግናው ስርዓት ድርድር አድርጎ እንደነበረ ኢትዮጵያን ሰምተዋልና ያ ስምምነት ፌል አርጓል ፕሮፌሰር ለዛ ፌለር ትልቁ ምክንያት ማን ነው ተጠያቂ የፌደራል መንግስቱ ነው የኦሮሞ ነጻነት ሰራዊት ነው ምንድነው ዋናው ስምምነት ሊደርስ ያልቻሉ ነጥብ ያቻሉበት ነጥቦች የትኞቹ ናቸው እና አሁንስ ተስፋው ምንድነው ፕሮፌሰር እንደዚሁ በቃ በግጭት መቀጠል ነው ወይስ እንዴት ነው የሚሆነው ወደፊት የሚታየው መንገድ ምንድነው የሚሆነው እዛ ላይ እስኪ የተወሰነ ሐሳቦን ቢሰጡ መልካም እንዳልከው ስለዚህ ኦሮሞ መንግስት ነው የሚሉት ተረኛ ነው የሚሉት ወል ተራም ቢሆን እኮ ጥሩ ነው እኮ ተራብ እናገኝ እና ሁላችንም በየተራብ እናስተዳድር እኮ ይሄ ኮንሶሲኤሽናል የሆነ ዲሞክራሲ ይሆናል አሁን ለበናን እኮ እንደዛ ነው በተራ ነው የሚያስተዳድሩት ተራ ለሁላችን ቢሰጥን እኮ ጥሩ ነው አይደለም እንዴ ይሻላል በተራብ እናደርገው እንኳን አንዱ አንዱ ጊዜ ቢወስድ ግን የተረኝነት ጉዳይ አይደለም ጉዳዩ ያ በተለይ በደቡብ ያለው እና በሰሜን ያለው ደቡብ the south and the south and the north no የምንለው በደቡብ በሰሜን ውስጥ ደቡብ አለ አፋርም አገው ያሁሉ ደቡብ ነው ማንነቱ ሁሉ የጠፋበት ደቡብ ነው የኢትዮጵያን ህዝብ ጥያቄ ካየ ነው በተራ የሚመለስ ነገር አይደለም እቺ የተራ የአዲስ አበባ ያሉት ሊቃን የሚያመጡት ክርክር እንጂ ረብ ያለው አይደለም አሁን ያልከው ዶክመንት እኛም ሼር እናደርጋለን ያልከው ለዛ መልስ ለመስጠት ይፈልጋል ትርክት ነው የተፈጠረው እዚህ ጉዳይ ላይ ትርክቱን በመፍጠር ላይ የተሳተፉት ከብልጽግና ውጪም አሉ ብልጽግናም ወይም የብልጽግና ፕሬዝዳንትም ያ አሁን ያ ለምሳሌ ያን አንድ ጊዜ ወታደሮች ቤተ መንግስት ሄዱ ጊዜ በተመንግስት ሄደውስ ብልጽግናንትን በፑሽአፕ አድርጌ ነው የመለስኳቸው ባሉበት ጊዜ ያ ነገር ድራማ እንደሆነ ታውቃላችሁ አይደለም? ማንም እነሱን ሊገለብጠው ይሄድ አለ ድራማ ነው። ምክንያት ለማድረግ ነው ድራማ ነው የተፈጠረው። አብዮት አደባባይ በሰኔ ወር ቦምብ ተጣለ ተብሎ የሚለው ድራማ እንደሆነ ታውቃላችሁ። ያ ሁሉ ድራማ ነው። ምክንያቱም ቦምብ ተብሎ ወዲያው ልብሳቸውን እንኳን ሳይለወጡ ክቡር የብልጽግና ፕሬዝዳንት ገብተው ይሄን ያደረጉት እንደገሌ ናቸው ተቀናበረ ነው ብለው ሲናገሩ አይታል። ያ ሁሉ ድራማ ነው። የአማራ ክልል ላይ የተደረገው መንግስት ግልበጣ የሚባለው ድራማ ነው። ይሄን ሁሉ ታውቃላችሁ አይደል? በዚህ ውስጥ እንደተገደለው የብልጽግና ድራማ እንደሆነ ሁሉ ያውቀዋል። አሁን እሱን አልጨረሰውም። የነሱን ድራማ አልጨረሰውም። ሰሞኑንም የሚደረጉ እንቅስቃሴዎች ይሄ ያድዋ ድል ምናምን እንዴው ያን ሁሉ ገንዘብ ድራማ ለመከወን ያን ሁሉ ገንዘብ ያወጣሉ። ድራማ ማለት ያድዋ ድል መታሰብ አይኖር አይደለም ምንም ችግር የለውም። ነገር ግን ያድዋ ድል እኮ መታሰብ ነበረው ድሮ ለተዛ አካባቢ እኮ አጼ ምኒልክ በፈረስ ላይ የተቀመጡት እኮ ያጼ ምኒልክ ፈረሰኛነት አይደለም ያድዋ ድል ነበረው የሚያመለክተው። ያድዋ ድል መታሰቢያ የሚደረግበት ጊዜ የነገስታት ጊዜም የደርግ ጊዜም ያድዋ ድል መታሰቢያ የሚከበርበት እኮ እዛ ቦታ ነው። እዛ የአጼ ምኒልክ የነበረበት ነው። እኔ አጼ ምኒልክ በፈረሰኛነታቸው የሚታወቁ አይደሉም። በአድዋ ምክንያት ነው እዛ ነው የነበረው። እሱም መታሰቢያ ነው። ያ ለምን አደረጉት ለማለት አይደለም። ነገር ግን ድራማ ለመከወን ያንን ለዛ ከወና የማያደርጉት ነገር የላቸውም ብለህ ነው የብልጽግና ሰዎች የማያደርጉት ነገር የላቸውም። አሁን ሰሞኑን አይታችሁ ሊሆን ይችላል ቆይቷል ስንት ሚሊዮን ዶላርስ ያወጡበት ፊልም ይሰራሉ። ፊልም ሰርተው እስከ ሆሊውድ ድረስ ለማውሰድ ይላል። የገጠታቸውን
ለገጽታቸው የማያወጡት ገንዘብ የለም። ይሄ 34 ሚሊዮን ሰው በተራበበት አገር፣ ይሄ ወደ 10 ሚሊዮን አሁን የሚጠጋ ሰው በተፈናቀለበት አገር ይሄ ይሰራል። ይከውኑታል፣ ምንም ችግር የላቸውም። ብዙ ገንዘብ አውጥተው የፐብሊክ ድራማስ ብቻ ሳይሆን ፊልም ሰርተው ገጽታ የሚገነቡ ናቸው። በዚህ ጉዳይ ላይ እንግዲህ የኦሮሞ ጉዳይ ላይ መጀመሪያም የፈጠሩት እነሱ ናቸው። አሁንም መንግስት ነን የሚሉት ያኔ ይሄው በአዲስ አበባ ዙሪያ እኮ ወጣቱ እኮ ተነስተው ነበር መንግስታችን ተነካ ብለው ሲያወሩ ሰምተናል ያን ጊዜ። አሁንም ይያሉ ነው ፋኖ መጥቶብሃል ነው ፋኖ ሊመጣብህ ነውና ፋኖ ከመይመጣብህ እኔ ብኖርልህ ይሻላል ይላሉ። ለሌሎችም እኔ አልፈርድባቸውም። የኦሮሞ መንግስት ነው ብሎ ሌሎቹ ቢፈሩት እኔ አልፈርድባቸውም። ነገር ግን ይችላል ወደዚህ የመጣ መንግስት የኦሮማራ መንግስት ነው። ኦሮማራ የሚባሉት ትግራይን አወርደናል ብለው ስልጣን የተቀራመቱ ናቸው። አሁን ደግሞ የኦሮማራ የሚለው ሁሉ ቀርቶ የማን መንግስት ሆኗል መሰለህ? የኢንሳ መንግስት ሆኗል። አሁን ያለው መንግስት የኢንሳ መንግስት ነው። ኢንሳ ውስጥ የነበሩ ሰዎች ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ መከላከያ ሚኒስትር፣ ምን ሚኒስትር ሆነው የኢንሳ ሰዎች ሰላዮች ሰላዮች የፈጠሩት መንግስት ነው። አሁን የሆነው የሰላዮች መንግስት ነው እንጂ የኦሮሞ አይደለም። ጸረ ህዝብ የሆነ ኦሮሞን አሁን ዛዝር ሰው ያንብበው በኦሮሞ ላይ ምን እንደሚደረግ። በየቀኑ በአዲስ አበባ አካባቢ ስንት ቦታ ላይ በየቀኑ ማስረጃ ይሰጣል ምን እንደሚደረግ። ያ እንግዲህ በጭጭልፋ የተወሰደ ነው እንጂ ለመከራው ጀዋር መሐመድም ተናግሮታል ከዚህ ቤት አንድ ሚዲያ ላይ እንደዚህ አይነት ነገር በኦሮሞ ላይ 500 ዓመት ላይ አልተደረገም ብሎ። ስለዚህ የዛኛው ሰው ያንብበው በዛ ጉዳይ ላይ የኦሮሞ መንግስት ነው ለማለት ያስቸግራል። ሁለተኛ ጠየቀኝ ጥያቄ ድገምልኝና መልሱን ልመልስልህ። ሁለተኛው ጥያቄ እንትን ነበር ፕሮፌሰር፣ በታንዛኒያ የታንዛኒያውን ስምምነት ድርድር በተመለከተ ለምንድን ነው ፋይል ያደረገው? ማን ነው ለፋይለሩ ተጠያቂ? ከሁለቱ ሲወነጃጀሉ እንደነበረ ሰምተናል። ሁለተኛ ደግሞ ቢሳካ ኖሮ ለኢትዮጵያ ሰላም ያይዳ ምንድን ነው እና ወደፊት ያለው ተስፋ ምንድን ነው የሚሆነው? እንዲሁ በግጭት ይቀጥላል ወይ? እሱን ነበር የጠየቅኩት ፕሮፌሰር። እና አንድ ነገር መረበት ጥያቄን እንትን ካልኩ እርስዎ ያነሱት ሀሳብ የሆነ ነገር ፕሮቮክ አደረገብኝ እና ከፊልሞቹ ጋር ተያይዞ ማለት ነው። ምንድን ነው እኛ በቅርብ አንድ እንትን ሰርተን ነበረ ወላይታ ነፃ አውጪ ግንባር አለ ብለው እዛ ፊልም ላይ ጠቅሰዋል እና አንድ ሰው አቅርበዋል የወላይታ ነፃ አውጪ ግንባር አባል ነው ከፋኖ ጋር ተቀናይቶ አዲስ አበባ ላይ ጥቃት ለማድረስ እንቅስቃሴ ላይ ያለ ተያዝን ብለው ያቀረቡት ሰው እኛ በአካባቢው ላይ ባደረግነው ማጣራት የሞተር ሌባ ነው፣ ሞተር ሳይክል እየሰረቀ ከወላይታ እስከ ካምባታ ድረስ ያስቸገረና በፖሊስ ሲፈለግ ከአካባቢው ጠፍቶ ለአለፉት 3 አመታት የት እንዳለ የማይታወቅ ነገር ግን በብልጽግናው ፊልም ውስጥ ብቅ ያለና ሰዎች ሲያዩት ያገኙት ነው። ምናልባት እንግዲህ ያስረክቡት ይሆናል አሁን ፖሊስ እየፈለገው ስለሆነ ማለት ነው። የሞተር ሌባ ነው። ከእንትኑም ጋር ሌላ ስም ነው የተጠቀሙት ፎር ዛት ማተር፣ የራሱ ስም አበይ ነዘር ነው የሚባለው። እነሱ አንዱ ዓለም ታደሰ ብሎ ነው ያቀረቡት። እሱ አንዱ ዓለም አይደለም፣ አበይ ነዘር ነው ስሙ። እና ጣርተን ህዝቡ ራሱ ሾክድ ነው የሆነው። ሰው ብልጽግና እንዲህ ርካሽ ነገር ይሰራል። እና ይችን እንትን ለማለት ነው ትዝ ስላለኝ ነው ፕሮፌሰር የፊልሞቹን ድራማ ሲያነሱ ወደ ጥያቄው እንትን ማለት ይችላል። አመሰግናለሁ። ያ በነገራችን ላይ አንዱ ዓለም ታደሰ የሚባል የሰው ልጅ መብት ተሟጋች ለወላይታን ጉዳይ ተሟጋች አለ። ከሱ ጋር ለማላተም ነው ይሄኛውን ወንጀለኛ የማምጣቱ ጉዳይ ሳይሆን ከሱ ጋር ለማምታታት ነው። ለሱ ነው የተሰሩት እንጂ ዝም ብሎ አይደለም። እሱ ራሱን አንድ ጊዜ ወቅተውት ቆራርጠውት ሸሽቶ ከሀገር የወጣ ነው አንዱ ዓለም። ይኸውልህ እንግዲህ በእንደዚህ አይነት ስራ ወላይታን ለማታለል ትሞክራለህ። ነገሩ እንኳን አሁን አጫሉ በተገደለ ጊዜ የገደሉት ሰዎች ትግርኛና ኦሮምኛ ይናገሩ ነበር ነው ያለው አሉ። እንደዛ ብሎ የገደሉት ኦሮምኛና ትግርኛ ይናገሩ ነበር ነው ያለው።
ማለትም TPLF እና OLF ነው የገደለው ለማለት ነው። ይሄ የከሰረ ነው። ይሄ የቀሽም ድራማ ነው። ለማየት የሚታክትህ ድራማ ነው። ለድራማነቱ ብቻ ነው ልምል። እንደ ድራማ እንኳን ለማየት ድራማ አይደለም። ድራማ እንኳን የሚስብህ ነገር አለ አይደል? ድራማ እንኳን አይጠቅም። እንኳንስ አገርን ለማስተዳደር የሚጠቅም ትርክት አድርገህ ማቅረብ አይደለም። ለማየትም እንኳን የሚታክትህ ነገር ነውና እንደዚህ አይነት ስራ ነው የሚሰሩት። እሷን ስላመጣ በዛው ያ ተናግረን ለማለፍ ነው የፈለኩት። ግን ያ አይቻለሁ እኔ አንዱ ዓለም ታደሰ ሲሉ ከምፓዚት ለመፍጠር እንደሆነ ገብቶኛል። አንዱ ዓለምን ስለማውቀው ይሄ እንግዲህ በዚህ አይነት ነው የብልጽግና ሀገር አስተም የሚያስተዳድረው። እንዲያርጎ ነው የሚደምረው፣ እንዲያርጎ ነው የሚያበለጽገው በውሸት። ለዚህ ነው ቅድም የውራ መንግስት ነው ብዬ የኤው እኔ ደርግም ቢሆን አፄ ኃይለ ሥላሴ መንግስት ቢሆኑ ጨቋኞች ይሆኑ እንጂ መንግስታት ነበሩ። ህግ የሚያስከብሩ መንግስታት፣ ሁሉ ነገር ከገዛ ራሳቸው ጥቅም አንስተው የሚያዩ መንግስታት አልነበሩም። የኢህአደግ መንግስት እንደሱ አይነት መንግስት አልነበረም። የመንግስትን ኃላፊነት የሚወጣ መንግስት ነው የነበረው። እኔ መላለሳለሁ። እኔ ኦሮሞ ሆኜ ወደ በኢህአደግ ጊዜ በዩኒቨርሲቲ የተማሪዎችን ለመፈተን ይጠሩኝ ነበር። የፒኤችዲ ተማሪዎች አሉ፣ እነሱን ለማስተማር ይጠሩኝ ነበር። በዚህ ዘመን አገር መግባት አልችልም። አሁን ዘመን ኦሮሞ መንግስት ዘመን እኔ አገር እኔ ጦር የለኝም፣ ፓርቲ የለኝም። በጎ የሆነ ነገር ብቻ ለማሰብና የሐሳቤን ደረጃ ለማድረግ ነው። እኔ አገር ተከስሽ አገር ማፍረስ መንገድ ተከስሽ አገር አልመለስም። በኦሮሞ መንግስት ይታያቸው። ታንዛኒያ ላይም እንግዲህ አያይዘህ ልትለው ትችላለህ። ታንዛኒያ ላይም በሁለተኛው የዛንዚባሩ አይደለም በሁለተኛው ላይ በብዙ ነገሮች የወታደሮች ግፊት ስለነበረ፣ የጀነራሎች ግፊት ስለነበረ በፕሪቶሪያ የተደረገውን አይነት እዚህ ማድረግ አለብን የሚል ከጀነራሎች የመጣ ግፊት ነበረ። ጀነራሎቹ ይሄ መፈጸም አለበት ብለው ጉዳዩን ራሳቸውም ይዘውት ይህንን ሚስጥር አይደለም ማወጣው የኢትዮጵያ መከላከያ ዋና አዛዥ ናቸው የሚባሉት ኤታማዦር ሹሙ ወጥተው ተናግረዋል። መከላከያ ነው የገፋው ብለው፣ ከመከላከያ ነው የመጣው ይሄ ግፊት ብለው ራሳቸው የተናገሩትን ነው። ጀነራሎቹ ተስማምተው በትግራይ እንደተፈጸመው መፈጸም አለበት ብለው ግፊት ስላደረጉ፣ ጀነራሎቹ በአንድ ቃል ስለተናገሩ መከላከያው የብልጽግናው ፕሬዚደንት ይሁን እንግዲህ ሂዱ ብለው ሄዱ። ማን ነው ሄደው? የጀነራሎች ናቸው። ሁለት ጀነራሎች ናቸው። ከእነሱ ጋርም የሄዱ ሰዎች አሉ። በጊዜው የጠቅላይ ሚኒስትሩ የጸጥታ አማካሪ እና የፍትህ ሚኒስትር የሚባል ከዛ በፊት በፕሪቶሪያ ላይ የነበሩ ነገር ግን በዚህኛው ድርድር ውስጥ አልነበሩ። ለ15 ቀን ድርድር በሚደረግበት ጊዜ በፖለቲካ ጉዳዮችና በሚሊተሪ ጉዳዮች ላይ ተነጋግረዋል። አሁን ይሄ በአደባባይ ያለውን ነው የምናገረው። አሁንም ምስጢር አይደለም። በኦሮሞ በኩልም ተነጋግረዋል፣ በመንግስትም በኩል በአደባባይ ያለ ጉዳይ ነው፣ ተነጋግረውበታል። ለ15 ቀን ሲሄዱ ደግሞ ተስማምተውበት ነበረ። 90% ያክል በሚሊተሪ ማለት የጸጥታ ጉዳይ ተዋጊዎቹ እንዴት ተደርገው ነው ወደ ሰላማዊ ኑሮ የሚመለሱት። አሁን ቅድም ስናገር ዲዲአር የሚል ፕሮግራም አለ፣ በዓለም አቀፍ ደረጃ የታወቀ። ዲዲአር ማለት የዲስአርም ዲሞቢላይዝ ሪኢንትግሬት ነው፣ የዛ ፕሮግራም ነው ያለው። ይሄኛው በዚህኛው በኦሮሞ በኩል አይሰራም ተብሎ ሌላ ፕሮግራም ተይዞ ነበር፣ አርአርአይ የሚባል ሪፎርም rehabilitate, reform, and integrate የሚል እዛ ዝርዝር ውስጥ አልሄድም። እዚህ ላይ እንደተነጋገሩና እንደተስማሙ እንዴት ተደርጎ የጸጥታና የሴኩሪቲ ጉዳዮች እና የደህንነት ጉዳዮች እንዴት ተደርገው እንደሚያልቁ ስምምነት ተደርሷል። አርአርአይ በሚለው ተስማምተው በፖለቲካ በኩልም የኢትዮጵያ መንግስት ማለት የኦሮሚያ መንግስት ውስጥ እንዲገቡ የተነጋገሩበት ነገር አለ። እዛ ላይ ግን አልተስማሙም። ምክንያቱም በኦሮሞ ነፃነት ሰራዊት በኩል
እኛ እኮ ለመሽሙ አይደለም የመሽሙ ጉዳይ አይደለም ለኛ እስከ ምክትል ፕሬዝዳንት እንሰጣቸዋለን የሚለው ጉዳይ አይደለም የያዘን ጉዳይ የአጀንዳ ጉዳይ ነው በአጀንዳ ላይ መስማማት አለብን ብለው እየተነጋገሩ ሳሉ ለኤንን ጉዳይ እንዲፈጸማል ብሎ ተስፋ ስለነበረ ነው ጃልመሮ ከጫካ ወስቶ ህይወቱን ሰጥቶ አሳልፎ ሄደው በሰላም ለመጨረስ እሱ ራሱ ሰሞኑን ሲናገር እንደነበረ አቃለሁ ይሄን ጉዳይ ጃልመሮ ራሱ ሲናገር ለዚህ ነው ይሄን ነው ያለው ለመፈጠር ተስፋ ስለነበረ ከወታደሮቹ ጋር በሚናገሩበት ጊዜ ይፈጸማል ተብሎ ተስፋ ስለነበረ ይሄ አለመግባባት ሲታይ በፖለቲካ ጉዳይ ላይ የአጀንዳ እና የጥያቄዎች ማስመለስ እንጂ ለግለሰቦች ስልጣን የመስጠት ጉዳይ አናድርገውና በፖለቲካም ሴትልመንት ይኖር ብለው ጉዳያቸውን ሲያቀርቡ በኦሮሞ ነጻነት ሰራዊት በኩል ጉዳያቸውን ሲያቀርቡ እዛ ላይ እንግዲህ የፖለቲካ መሪዎችን መፈጸም አለባቸው ይሄ የፖለቲካ ጉዳይ ነው በሚለው ነገር ላይ በብዙ ነገር ከተስማሙ በኋላ እክል ለመግደል የፕሪቶሪያ ላይ ፈራሚ የነበረው የጠቅላይ ሚኒስትሩ ጸጥታ አማካሪ እና የፍትህ ሚኒስትር የሚባለው ድንገት ተገኙ በታዳሪ ሰላም ድንገት ተገኙና ይሄ አይሆንም ማለት ጀመሩ የተስማሙበትን 90% ሁሉ ማፍረስ ጀመረ ከጠቅላይ ሚኒስትሩ ቢሮ የመጣው በዚህ ላይ ለመስማማትም አልቻሉም ስለዚህ ክፉ ወደ መነጋገርም ሄደዋል ያን ጊዜ ግን እነሱ ተዘጋጅተው ስለነበረ ትዊተሩን አውጥተው እነዚህ ሰዎች እውነተኛ አይደሉም ሰላም የሚፈልጉ አይደሉም ሊመለስ የማይቻል ጥያቄ ነው ያቀረቡት ይታያችሁ የኢትዮጵያ ህዝቦች የምትሰሙኝ ሁሉ የአጀንዳ አለንና ጥያቄ አለንና ጥያቄያችን በአንድ ሰው ቤተ መንግስት በመግባት ምክንያት የሚመለስ አይደለም የህዝብ ጥያቄ ህዝባዊና ህጋዊና ተቋማዊ በሆነ መንገድ ነው መመለስ ያለበት ስለተባለ እኛ የተመረጥንበት ነው ተመርጠንበታልና ሌላ ነገር አናደርግም እነሱ ስለተመረጡበት ለወደፊት በሚቀጥሉት ጊዜያት ውስጥ እነሱ ስለተመረጡበት ስልጣን አንነካም ጥያቄ የማይገባ ነው ጠየቃችሁን ብለው አውሮፕላን ተሳፍረው ሌሎችን ብዙ ነገሮችን አድርገው ነው ወጥተው ይሄዱት ይሄንን ያደረገው ኢትዮጵያ ጠቅላይ ሚኒስትር የሚባለው የብልጽግና ፕሬዝዳንት ነው ይሄንን ያደረገው ምክንያቱም የሱ ተላላኪ ነው እዛ ሄዶ ያፈረሰው እዛ በሄዶ ያፈረሰው እሱ ነው እሱም ብቻ አይደለም እነሱን እዛ ለማስቀረትም ብዙ ጥረቶችን አድርጓል ፓስፖርታቸውን ሁሉ ለመቀማት ብዙ ጥረቶች ተደርገዋል ይሄንን አቃለሁ እኔ በዚህ ምክንያት ማስረጃ ልስጣቸው በዚህ ምክንያት የኦሮሞ ነጻነት ሰራዊት ደጋፊ ያልነበረ እስከዛ ደረጃም ደጋፊ ያልሆነ አቶ ታዬ ደንደአ የሚባል ይሄንን ያውቃል በወታደሮች ደረጃ ይፈጸማል ተብሎ በወታደሮች ግፊት የተሰራው ነገር እንዳይፈጸም ጠቅላይ ሚኒስትሩ ማድረጉን ስለሚያውቅ ይሄን ጠቅላይ አንተን በሱ በሚጠብቀው ወረዳ በተወከለበትን ወረዳ ጦርነት እየተደረገ እንዳለ ስለሚያውቅ ሰላም መውረድ እንዳለበት በጣም ጠብቆና ቋንጦ ስለነበረ ነገር ግን ጀነራሎቹና ሌሎች መንግስት አባላት ሁሉ ይፈጸም ያሉትን ነገር ጠቅላይ ሚኒስትሩ እንዳይፈጸም ስላደረገ ነው አንተ ህዝብን ከህዝብ ጋራ እያጣለ እኔ እንኳን መደመርህን እውነት ነው ብዬ ተከትዬ ነበር ጦርነትንም እውነት ጦርነት ነው ብዬ ሳዳምቅልህ ነበር የትግራይ ጦርነት ነው ሳዳምቅልህ ነበር አሁን ግን ህዝብን ከህዝብ ጋራ እያጣለ መኖር የምትፈልግ ኦሮሞን ከኦሮሞ ወንድሙ ጋር ማጣላት የምትወድ በሰው ደም ተጨማልቀ መኖር የምትፈልግ ሰው ስለሆንክ ካንተ ጋር መስራት አልቻልኩም ያለው በዚህ ጉዳይ ነው። በዚህ በዳሬ ሰላም ጉዳይ ላይ የሰላም ሚኒስትር የነበረው ሰው የሰላም ሚኒስትር በእኛ በኩል ነው መሰራት ያለበት ለዛ ነው የተቋቋመው ተቋማዊ በሆነ መንገድ መሰራት ነበረበት ብሎ ህሊናው ግን አልቻለው ለምን እሱ በሚወክለው ወረዳ በኩዩ ወረዳ እዛ ውስጥ በሰሜን ታዋ የሚደረገውን ጦርነት እና የውቅያኖስ የማድረቅ ነው አይደለም ያሉት የኦሮሚያም ውቅያኖስን ለማድረቅ የሚያደርጉት ጦርነት በሰው ልጅ ደም እያፈሰሱ በሱ እጁን እየታጠበ የእሱን ቤተ መንግስት እየገነባ መኖር የምትፈልግ አረመኔ ነህ ከአረመኔ ጋር አልሰራም ብሎ ነው ይህንን ሰው ሁሉ መገንዘብ አለበት ከአረመኔ ጋር አልሰራም ያለው ጦርነትን ሳዳምቅልህ የነበረ የነበርኩኝ ነው
ብሎ ከህሊናው ጋር መኖር ስላልቻለ ሄደ እስር ቤት ገባ ሲጠቀምበት ቆይተው ሲጠቀምበት ጦርነትን በማዳመቅና የኦሮሞን መመከራል ሲጠቀምበት ቆይተው በቃኝ እሱ ስላለ ግን ይሄው እስር ቤት ተቀምጠው ቤተሰቡ ሜዳ ላይ ተጥሎ እሱም ባልሆነ ነገር ተከስቶ ራሳቸው በሰጡት ጠመንጃ ራሳቸው የሰጡት እኮ ጠመንጃ እኮ የሌለው የመንግስት መሪ የለም እሱኑ ጠመንጃ ያለአግባብ ይዘሃል ብለው ከሰውት ያንገላቱታል ይኸውልህ ይህንን ልበል በጣሊያንኛ ለሌመን ስፕረሙቶ የሚሉት ነገር አለ ሎሚን ከመጠጥከው በኋላ ለሌመን ስፕረሙቶ ማለት የተመጠጠ ሎሚ ማለት ነው ከመጠጥከው በኋላ ትጥለዋለህ ዋጋ የለውም ብልጽግና ውስጥ ላላቸው በብልጽግና ውስጥ ላሉ ሰዎች ከየትኛውም ብሔር ለመጣቸው ብልጽግና የተመጠጠ ሎሚ የሚያደርጋቸው ነው የብልጽግና ፕሬዚደንት መጥቶ የሚጠላቸው ነው ከታየ ደንዳ ተማሩ ለማለት ነው ከልብ እናመሰግናለን ፕሮፌሰር የተወደዳችሁና የተከበራችሁ የኦርቢት ሚዲያ ኦርቢት እንግዳ ዝግጅት ተከታዮቻችን ዝግጅታችንን ስለምትከታተሉ ከልብ እናመሰግናለን በኦርቢት እንግዳም በኦርቢት ዜና በኦርቢት ዘገባና በኦርቢት ዴይሊ የሚዘጋጁ የዘወትር ዝግጅቶች በፍጥነት ይደርሳችሁ ዘንድ የዩቲዩብ ቻናላችንን ሰብስክራይብ አድርጉ የደወል ምልክቱን ተጫኑ ሐሳብ አስተያየት ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን ማድረስ ትችላላችሁ በተለይ ከፕሮፌሰሩ ጋር በተያያዘ ጥያቄ ካላችሁ አሁን በተከስኳችሁ መስመሮች ካልደረሳችሁ እዚሁ ስክሪን ላይ ያዋልን ምላሽ እንድሰጡና አድርጋለን ኦርቢት ሚዲያን ወዳችሁና መርጣችሁ ስለምትከታተሉላችሁንም ከልብ እናመሰግናለን ፕሮፌሰር አሁን ከተነሱ ጉዳዮች ጋር አንድ ሁለት ጥያቄዎችን ለማከለ ወዳለው እንግዲህ ኦሮሚያ ክልል ከቅርብ አመታት ወዲህ በተለይ የለውጥ መንግስት ተብሎ ራሱን የምጠቅሰው ከመጣ በኋላ በርካታ ጥፋቶች በርካታ በደሎች እንዳሉ እኛም እየታዘብን እያየን ነው እርሶም እየታገሉ ነው አማጺ ቡድን ደግፈዋል ወይንም ኦሮሞ ነጻነት ሰራዊትን ደግፈዋል ተብለው ምንም የማያውቁ እናቶች አባቶች ህፃናት ጭምር ከቤት ንብረታቸው ጭምር ሲቃጠሉ ሲገደሉ የምንሰማው የየዕለት ጉዳይ ሆኗል በተለይ ከመንግስት በኩል የሚሰነዘረው የድሮን ጥቃት እጅግ በጣም አሳዛኝ የሚባል ደረጃ ላይ መድረሱን በተለያዩ ሁኔታዎች እየተከታተልን እያየን ያለነው ከዛም አለፍ ብሎ ደግሞ ለኦሮሞ ህዝብ ሊታገሉ ይችላሉ ሊናገሩ ይችላሉ ህዝቡን ሊያነቁ ይችላሉ ተብለው የተማሩት ምሁራን የሚባሉት ፖለቲከኞች የሚባሉት እጅግ በጣም አደገኛ የሆነ ከበባ ውስጥ እንዳሉ ጥቃት እየደረሰባቸው እንዳለ እያየን እየታዘብን ያለ ነው ከነዚህም በቅርቡ የተገደሉት የኦሮሞ ነጻነት ግንባር ፖለቲካ ኦፊሰር አቶ በተ ኡርጌሳ የሚጠቀሱ ናቸው እርግጥ እሳቸው ብቻ ሳይሆኑ ሌሎችም በዚህ መልኩ ተገልለዋል ለሚዲያ አልበቁም አሉ ያልታወቁም አሉ ከታች ከወረዳ ከቀበሌ ጀምሮ እስከ ማዕከል ድረስ እስከ ፌደራል ድረስ ያሉ ተመሳሳይ እጣ የገጠማቸው በርካቶች ናቸው በአጠቃላይ ኦሮሚያ ውስጥም እንደ ሀገር የተደረፉ የመልካም አስተዳደር የዲሞክራሲ የነጻነት የፍትህ የእኩልነት ትግሎች አሉ እኛ ደግሞ እንደ ኢትዮጵያዊም እንደ ጋዜጠኛም እኔ በግሌ የማውቀው የኦሮሞ ህዝብ ሲታገል ሲያታገል እንደዚህ አይነት ነገሮችን ነው ስል ነው የምናውቀው አሁን እንግዲህ የለውጥ መንግስት ነን ብለው እራሳቸውን በለውጥ የሚጠሩ አካላትም ዛሬ ያሉበትን ወንበር ጭምር እንዲያዩ ያደረገውም ፈልጎም ባይሆን እንኳን በኋላ ነገሩ ተቀልብሶ ሌላ አቅጣጫ ቢሄድም እንኳን የኦሮሞ ህዝብ ትግል የኦሮሞ ህዝብ ዋጋ መስዋዕትነት እጅግ በጣም የላቀ እጅግ በጣም ከፍተኛ መሆኑን ነው የምናውቀው ይሄ ህዝብ ዛሬ ምን ነካው የሚባል እጅግ በጣም የበዛ ድምጽ ይሰማል ኦሮሚያ ውስጥ በዚህ ደረጃ እናቶች ህፃናት አባቶች እየተገደሉ እየሞቱ የኦሮሞ ፊገር ናቸው ተብሎ ለፖለቲካውም ለነጻነቱም ለሁሉም ነገሮች ህዝቡን ሊያነቁ ሊያነሳሱ ሊያስታጥቁ ይችላሉ ተብሎ የምታሰቡት በዚህ ደረጃ የጥቃት ሰለባ ሲሆኑ ህዝቡ ለምን ዝም አለ ዝምታው እስከ መቼ ነው ወይስ በመንግስትም በሌሎች አካላትም የኦሮሞማ መንግስት ነው የሚባለውን ህዝቡ ተቀብሎ ነው ከሌሎቹ በተለየ በተሻለ
ተጠቃሚ ሆኖ ነው የሚለው ዛሬም ድረስ በርካታ ጥያቄ እያስነሳ ያለ ጉዳይ ነው። በዚህ ዙሪያ ያለዎት አስተያየት ምንድን ነው? ስለዚህ ጉዳይ የሚያውቁት ነገር አለ? ከዚህ በተጨማሪ አሁን የተነሳው የኦሮሞ ነጻነት ሰራዊትና የፌደራል መንግስት የብልጽግና ውይይት እንግዲህ ተጀምሮ እንደነበር ሁለት ጊዜ ታንዛኒያ ካምፓላ ሲነጋገሩበት ሲወያዩበት እንደነበር ሰምተናል። ነገር ግን እስካሁን የተስማሙበት ጦርነትም ለማቆም የተግባቡበት ምንም አይነት ነገር የለም። እርሶም ሲገልጹ ተግባብተው ተስማምተው ጫፍ ከደረሱ በኋላ ከጠቅላይ ሚኒስትር ቢሮ የመጡ ሰዎች ስምምነቱን እንዳደናቀፉ በመጨረሻ ሁለቱም ወደ ነበሩበት ግጭት፣ ሁከት፣ ውጊያ ውስጥ እንዲገቡ እንደተደረገም እየነገሩን ነበር። ይህን ደግሞ የተቃወሙ ሰዎች ከታዬ ደንዳ ጀምሮ የተገደሉም አሉ፣ የታሰሩም አሉ፣ አካላዊ ስነ ልቦናዊ ጥቃት እየደረሰባቸው ያሉም አሉ። ይሄ እየሆነ ነው ያለው። ከዚህ እንግዲህ ጋር በተያያዘ ከዛ ጋር በተያያዘ ለማንሳት ያህል ከነጻነት ሰራዊቱ ጋር በተያያዘ ለእርሶ ያለው አመለካከት ምን አይነት ነው? ከዚያ ውጭ ደግሞ እርሶም የዚህ ሰራዊት ደጋፊ ኖት ተብሎ ይወራሉ፣ ይታማሉ። ስለዚህ መጀመሪያ በዚህ ዙሪያ ያለውትን ሀሳብ ከገለጹ በኋላ በእርግጥም የዚህ ሰራዊት ደጋፊ ኖት ወይ መስራችም ተብሎ ይወራሉ፣ ይነገራሉ። ምናልባት ሀገርም እንዳይገቡ ተብሎ የተከለከሉት የዚህ ሰራዊት ደጋፊ እና መስራች ናቸው የምለው እውነት ሆኖ ነው ወይ? ምናልባት ሌሎች ጥያቄዎችን በኋላ መልሰን እናነሳለን። እነዚህን ሁለት ጥያቄዎች ካነሱ በኋላ ተመልሰን እንገናኛለን። መልካም። የኦሮሞ ሕዝብ ለምን አልተነሳም? ተቀበለው ወይ የሚባለውን ነገር ተመችቶታል ወይ? የምናየው አሁን በዚህ በጽሁፍ እንደምታጋሩት ተስፋ አለኝ እና በዛ ላይ የሚለው እውነት ነው። እሱን ሁሉ እናያለን። ግን ለምን አልተነሳም የሚለውን ጥያቄ በኦሮሞ በኩል ለመመለስ ሞክራለሁ። ግን በሌላ በኩልም ካየኸው የኢትዮጵያ ሕዝብ በጠቅላላ ለመነሳት የሚችልበት ጊዜ ላይ አይደለም ያለው። አሁን ሁሉም ቦታ ነው። አሁን ትግራይ ተቃወመ። ትግራይ ወደ ብልጽግናም አልገባም፣ ምክንያቱም አላምንበትም የእናንተን የፖለቲካ ፍልስፍና አላምንበትም ነው። አሁን አቶ ለማም የኦፒዲዮ መሪ የነበረው አላምንበትም ብሎ አሁን የት እንዳለ እንኳን አቶ ለማም የምትለው ምን ውስጥ እንዳለ እንኳን አታውቅም። ይህንን ስለ አላምንበትም ያንተ እዚህም ብልጽግና አላምንበትም ጊዜውም አይደለም ብሎ በጊዜው ተናግሮ ኢትዮጵያ እኮ በነገራችን ላይ በአሁኑ ሰዓት ቅድም የሰላዮች መንግስት ነው ያልኩ። በኢትዮጵያ ውስጥ አሁን መረብ የሚባል የምንድን ነው የሚባለው ኢንሳ የሚባል አለ። የናሽናል ኢንቴሊጀንስ ኤንድ ሴኩሪቲ ኤጀንሲ የሚሉትም የብሔራዊ መረጃ ምንድን ነው የሚባለው የውጭ ጉዳይ ሚኒስትር ቢሮ ያለው የደህንነት ቢሮ አለ፣ የኢንሳ አለ፣ አሁን ደግሞ የአርቲፊሻል ኢንቴሊጀንስ አለ። ኢትዮጵያ ውስጥ ያለ ሚዲያ በሙሉ በነሱ እጅ አለ። የፌስቡክ ተዋጊዎች በሺ የሚቆጠሩ አሁን የተጠለፈ ትግል የሚል አንድ መጽሐፍ 2019 ነው እንደዚህ ወጥቷል። አስቀድሞ ከኦሮሞዎች ናቸው የጻፉት፣ የኦፒዲኦ የውስጥ ሰዎች ናቸው የጻፉት። በዛን ጊዜ የሚያውቁት ነገር እና አካሄዱ ያንኑ ያላማራቸው የተጠለፈ ትግል ብሎ እዛ ውስጥ 30 ሺህ የተከፈላቸው የሶሻል ሚዲያ የማህበራዊ ሚዲያ ባለቤቶች አሉ። ባለቤቶች ብቻ አይደለም፣ ሰው ያልሆነ አልጎሪዝምን እየተሸከመ መልስ የሚሰጥህም ሞልቷል። ይህንን እየተጠቀሙበት ነው። ገንዘብ ከፍለው በውጭ ሀገር እንኳን በእንደ ፌስቡክ ምናምን ሁሉ ተሰግስጓል። ይህን ብቻ የሚከታተላለ ይሄ ብቻ አይደለም። መሬቱ ላይ በአዲስ አበባ ከተማ ውስጥ ቡና የሚሸጡ ጀበና ስኒ የሚሸጡ እነሱ ሁሉ ተይዘዋል። ቤተሰብ ውስጥ ተገዝቶብሃል። የሰላዮች መንግስት ነው ስል የእውነት የሰላዮች መንግስት ነው። ከፍተኛ የሆነ መጠባበቅ አለ በኢትዮጵያ ውስጥ። ይህን እናንተም ታውቃላችሁ፣ ኢትዮጵያ ውስጥ ያለ ሰዎችም ያውቃሉ። ለመናገር እንኳን አትችልም፣ ወዲያውኑ ትወሰዳለ። የተዘረጋው የሰላዮች መረብ በኢትዮጵያ ታሪክ ታይቶ አይታወቅም። ለፈጠራ አይደለም እኮ ይሄ ኤአይ
ኤጀንሲ ብሎ ያቋቋሙት የአርቲፊሻል ኢንተለጀንስ ኤጀንሲ እኮ ለኢኮኖሚ እድገት እና ለማህበራዊ ጉዳዮችን ወይም ለፈጠራ ለእውቀት አይደለም እኮ አሁን እኮ ለዩኒቨርሲቲ ውስጥ አይደለም ያለ ያ እኮ ህዝብን ለመሰለም ነው። ስለዚህ በአጠቃላይ ይሄ አለ በህዝብን ሁሉ እርስ በርሱ የማጣላትና በፕሮፓጋንዳ የማደናቆር ስራ ለሁሉም ላይ ተፈጻሚ የሚሆን ነው ልልህ ነው። በኦሮሞ ብቻ አይደለም ይሄ የሚሆነው፣ ይሄ ሁሉም ቦታ ላይ ተደርጓል። ደግሞ ከተቃወምክ ትግራይን ተመልከት ምን እንዳደረገው። ትግራይን ተመልከት ምን እንዳደረገው። የምትቃወም ከሆነ እና ፊት ለፊት ከተቃወምክ ያው ትግራይ ላይ ያደረገውን ተመልከት። አሁን አማራ ላይ ምን እያደረገው እንዳለ ተመልከት ከተቃወመ። ለምንድን ነው ይሄ ሁሉ ለምንድን ነው የሚሆነው? የሰላዮች መንግስት ያልኩት ይሄ ነው። የሰላዮች እና የእንትኖች መንግስት ነው ያልኩት በዚህ የተካኑ ፍራቸው ሁሉ በዚህ ይሄ ስለሆነ ነው። አሁን በቴሌኮሙኒኬሽኑ ምኑ ሁሉ ተጠላልፎ ያለው። ፌስቡክን እኮ ከኢትዮጵያ ውስጥ ከሆነ የምታ ካለ ወይም ደግሞ ሌላ የዌብሳይት ካለ በኢትዮጵያ ስልክ ከሆነ የምትገባውና የምትወጣው ይዘርፋል ወይ ይወስድብሃል። በኢትዮጵያ ስልክ ከሆነ ቴሌኮሙኒኬሽኑ ሁሉ በሱ ላይ በሱ እጅ ነው ያለው። ስለዚህ እንደዚህ ተጠላልፎ ባለበት አገር ውስጥ መነሳት በጣም አስቸጋሪ ነው የሚሆነው። ይሄ ከብልጽግና ፕሬዝዳንት ፍልስፍና ነው የሚመጣው። በገንዘብና በጉልበት የማትገዛው ህዝብ የለም የሚል ፍልስፍና አለ። አሁን ያልኩ የመሰለል አቅሙ ምንድነው? ለመግደል ነው። በጉልበት ስትል ለመግደል ነው። ጦርነት የምታካሂደው ብቻ ሳይሆን በየቦታው የሚገደል በየቦታው ያለ ምክንያት ተገሎ የሚጠፋ እንዴ ባለስልጣናት የታወቁ ግለሰቦች ይሄው በቴ ባለፈው ጊዜ ገለውታል። ማን እንደገደለው ዩኒፎርም እንኳን ለብሶ ሄደም ነው። ማንንም አካባቢው ላይ የማያውቅ የለም። ምክንያቱም ያዩት ማን መጥቶ እንደወሰደው ያዩት ወንድሞቹ፣ አጎቶቹ፣ ማዎቹ ሰዎች ሁሉ ተይዘዋል። ለምን አይተዋልና ገና ከመጀመሪያው ብልጽግና መንግስት በመሬት ምክንያት ከወንድሞቹ ጋር ስለተጣላ ነው በቴ ተገደለው ይላል። ፍትህ የደረሰው ሰው አለ ተገለው አጫሉ። አሁን ጥላዬ ጨዋቃ ነው የገደለው። ጥላዬ በጨዋቃ ላይ ያለው ይቅርታ፣ ለጥላዬ ጨዋቃ ጥላዬ እንደሱ የሚሉት ጥላዬ እና ጥላሁን የሚሉት ስሙን እንኳን ማን መሆኑን እንኳን ሳታውቅ ወጥታ በድፍረት ተናገረች። አዲስ አበባ ከንቲባ ያን ጊዜ ፍ ማን መሆኑንም አታውቅ። አንድ ጥላሁን አንድ ጥላዬ ትላለች። ለማን ነው ፍትህ የደረሰው? ለጀነራል ሰዓረ ነው ፍትህ የደረሰው? የተገደለው በገሌ ነው ተብሎ ለግድቡ የግድብ ኃላፊ ኢንጂነር የነበረው ራሱን ገደለ ተብሎ አይደለም የቀረው? እንደዚህ ያደረገ ከእስር ቤት እያወጣ ይገላል፣ ያጠፋል። ስለዚህ ለማንቀሳቀስ አስቸጋሪ በሆነ ሁኔታ ላይ ነው ያለው። ይሄ ይገላል፣ አያጣራም፣ ለመግደል ወደኋላ አይልም። ከገደለ በኋላ አፉን ሞልቶ መጥቶ አሁን ኢትዮጵያን የሚመራውን ሰው የሞራል ጥፋት ነው ምን ለመናገር የፈለግኩት። ገደለ በኋላ አዲስ አደረጋቸው እንደ ሞት አዲስ ነው እንደ ሞት። አሜሪካን ሀገር እኮ በየወረዳው እንደዚህ ሲሞት ይውላል ይልሃል። ሴቶች ለምን ተደፈሩ? በጦር ተደፈሩ ሲባል እነሱ በብልት ነው የተደፈሩት፣ እኛ በሳንጃ ነው የተደፈሩ ብሎ ለመናገር የሚችል ህሊና ቢስ ሰዎች ናቸው። ህሊና የሌላቸው ናቸው እንጂ ሰው ሲሞት እንደዚህ አትልም። መሞት አዲስ ነው እንዲህ አትልም አይባልም። ደስ ሴትን ደፍረ ስታበቃ ለምን ተደፈረ ሲባል በወንድ ብልት ነው የደፈር ነው ብሎ ወንጀለኝነቱን ለመናገር ይኸው ያደክማል። ልብህን ያደክማል፣ ልብህ ይደክማል። ከእንደዚህ ጋር እንትን ማለት ለመናገር የምትችለው ደረጃ ላይ ነው የምትሄደው። ግን ኢትዮጵያ ውስጥ ይዘውታል። አሁን ምንድን ነው የሚሉት? ለዚህ ለምንድን ነው የመጡት? ምክንያት አላቸው። ሶስት ምክንያት ነው። አንድ ፒፒኤልኤፍ 30 ዓመት ስልጣን ላይ የቆየው 27 ዓመት ስልጣን ላይ የቆየው በትግራይ ውስጥ ምንም አይነት ተቃውሞ እንዳይፈጠር አድርጎ ትግራይን መፈናጠጫው አድርጎ የፖለቲካ መሰረቱ አድርጎ ስለኖረ ነው። እኛ ደግሞ ከኦሮሞ የወጣ ነው። ኦሮሞ ላይ ምንም አይነት ተቃውሞ በኦሮሚያ ውስጥ በኦሮሞ ውስጥ ምንም አይነት ተቃውሞ መኖር የለበትም።
ስልጣን ላይ ለመቆየት የቲፒኤልኤፍን ታክቲክ መጠቀም አለብን ብሎ ያንን መጠቀም አለብን ብሎ ያወረደበት ነው በተቃዋሚዎች ላይ የኦነግ አመራር አቃቤ ህግ ክስ የለኝም ብሎ ተናግሮ የለም እንዴ? ፍርድ ቤት ክስ ከሌለባቸው ነፃ ሰዎች ናቸው ተብሎ የለም እንዴ? ፍርድ ቤት ከለቀቀ አቃቤ ህግ ክስ የለኝም ካለ ለምንድን ነው 3 አመት እስር ቤት የሚቀመጡት? ለምንድን ነው? ቅድም መጀመሪያ ላይ በህግ ብንገዛ ነው ያልኩህ እኮ ለዚህ ነው። የኦሮሚያ መንግስት ገና ከበር ላይ ከፍርድ ቤት ተለቀቀ ከበር ላይ ይዞ ይሄው ያለምንም ክስ ያለምንም ምክንያት ያለምንም ተጠያቂነት እስር ቤት ውስጥ የማቀቁ ይገኛል። ይሄ ምንድነው? ተቃዋሚ መኖር የለበትም። አቃሉ የተገደለው ለምንድነው? አቃሉ ህዝብን ማንቀሳቀስ የሚችል ሰው መሆኑን ስለታወቀ ነው። ገና ከመጀመሪያው የገደሉት ገና ከመጀመሪያው ቀይሮ ነው የሚመስል ትግል እንዳይነሳ ስለፈለጉ ነው። ኦሮሚያ ውስጥ ተቃዋሚ መኖር የለበትም ብለው አሁን ባለው ጽሑፍ ላይ ማንበብ ይቻላል። መጀመሪያ ላይ የመጀመሪያ ቤት ስራቸው ያደረጉት ኦፒዲኦች በዛን ጊዜ 3500 የኦሮሚያ ቀይሮ የሚባሉትን መልምለው አዳማ አንጥተው ምርጫ ሰጣቸው። ወይ ከኛ ጋር ተቀላቀሉና የኛን መስመር ደግፋችሁ ኑሩ፣ ካለበለዚያ ከፖለቲካ ውጡ፣ ከሁለቱ ካልሆናችሁ ትጠፋላችሁ። ያንን ስራ ላይ አውለዋል። ስለዚህ በኦሮሞ ውስጥ ይሄ እየተደረገ ነው። በሌላ የሚደረገው ማዳፈኑ ተግባር በኦሮሞ ውስጥ በስፋት እየሄደ ነው። ይሄ ግን ለሌላው ህዝብ አይታየው። ለምን አለ የሚባለው የማን መንግስት ነው? የኦሮሞ መንግስት ነው ስለሚባል የኦሮሞ መንግስት በኦሮሚያ ላይ እና በኦሮሞዎች ላይ ምንም ክፋት አያደርግም እየተባለ ታይቶ የማይታወቅ በደል ውስጥ ታይቶ የማይታወቅ ግፍ ውስጥ የኦሮሞ ህዝብ እያለ በጽሁፉ የተዘረዘረ ነው ይሄ ነገር ጽሁፍ ውስጥ አለ። ይሄ እየተደረገ ነገር ግን ያው የእናንተ መንግስት ነው በእናንተ ላይ የሚያደርገው ስለሚባል አይሰማለትም እንጂ በሌላ ቦታ ያልተፈጸመ አይደለም። የባሰ ነው በኦሮሚያ በታክቲክ ደረጃ እንዲደረገው። ሁለተኛ ይሄ የኦሮሚያ ብልጽግና የሚባለው በነገራችን ላይ ቅድም አጋር የለም ሁሉም አንድ ነው ይሆናል ተብሎ የለም። ለምንድነው የኦሮሚያ ብልጽግና የሚባል የሚኖረው ታዲያ? የኦሮሚያ ብልጽግና የአማራ ብልጽግና የሚባል ለምንድን ነው የሚኖረው? አንድ ናቸው አይደል? የኦሮሞ ብልጽግና የሚባል የቢሮ ኃላፊው ግን ከዚህ በፊትም ማነው ስማ ጁሊያ ፕሮቪቺኒ የምትባል የሮይተርስ የዘገበችው አለ ኮሬን ገኛ የሚባል አስቀድሞ የተቋቋመ በ2019 አባገዳዎችን እንኳን ሲገድል የነበረ ነው። የዛ አባል የሆነ የኮሬን ገኛ አዛዦች አባል የሆነ የብልጽግና ፕሬዚደንት የሚባል ሰው አለ። እኔ ስሙን አልጠቅሰውም ምክንያቱም በኦሮምኛ የምንለው መቃንሳ ሐኪሙ ይባላል። ክፉ ሰው ስሙን አልጠቅስም። ስለዚህ አልጠቅስም፣ በማዕረጉ ነው የምናገረው። እሱ ወጥቶ ምንድን ነው ያለው? ለምንድን ነው ሸኔን መጨረስ ያቃታችሁ በሚባልበት ጊዜ እሱ እኮ ኮንቨንሽናል በሆነ ማጥፋት አችልም፣ ከፓሲፊክ እና ከአትላንቲክ ውስጥ አሳ ሰብስበ መጨረስ አትችልም፣ ስለዚህ ውቅያኖሱን ነው ማድረቅ ያለብህ ብሎ በአደባባይ የተናገረው አለ። ይህን ንግግር ጉዳይ ብቻ አይደለም፣ ዘመቻ ተደርጓል። በኦሮሚያ ላይ በ2020 መጀመሪያ ላይ በአንድ ወር ሸኔን እንጨርሳለን ብለው ኤሌክትሪክ አጥፍተው፣ ኢንተርኔት አጥፍተው፣ ስልክ አጥፍተው፣ እንቅስቃሴን አጥፍተው ሊያጠፉ ሞክረዋል። ያኔ ደምቢዶሎ ምናምን ምዕራብ ኢትዮጵያ ላይ የነበረ ጊዜ ነው ያንን አድርገዋል። በ2020 እንደዚሁ ዘመቻ ተደርጓል። 2022 ዘመቻ ተደርጓል። እኔ ካምፔይን ነው ብዬ ነው የምነግራቸው ይሄኛውን 3 ጊዜ የተደረገ ብለው እንጂ በየቀኑ ግን ኦሮሚያ እኮ በኢመርጀንሲ ምንድን ነው ይሄ ኮማንድ ፖስት ስር ነው ያለ። አምስት ዓመት ሙሉ ምዕራብ ኦሮሚያ፣ ማዕከላዊ ኦሮሚያ፣ ደቡብ ኦሮሚያ በዛ ሁሉ ግድያው በየቀኑ ነው የነበረው። ዘመቻ ይሄ ሁሉ ተደርጓል። ለምን? ውቅያኖሱን ለማድረቅ በድሮን የሚደበደበው በድሮን ተደብድበው የሚገደሉ ህፃናት የሚጨፈጨፉ ህፃናት ከዛ ሪፖርቱ ሲመጣ ህፃናት ከትምህርት ቤት የወጡ ውቅያኖስን በማድረቅ የሚባል አካላቸው በቦምብ አልቆ ጠቁሮ ብለው በሚነግረው ጊዜ መስማት የሚሰቀጥጡ የሚዘገንን ህፃናት ላይ
ወላጆች ላይ ልጃቹ ከኦሮሞ ነጻነት ተከራካሪ ግንባር ገባ ተብሎ ወላጆች ተጠፍተው ከቤታቸው ወጥተው ከተማ ውስጥ የገቡ ወደ አዲስ አበባ የሸሹ አዲስ አበባ አካባቢ የሸሹ ወላጆች ስፍር ቁጥር የሌላቸው ቤታቸው የተቃጠለባቸው በማከለ ሻዋ የሚባለው ወለጋ የሚባለው ጉጂ የሚባለው ላይ ቁጥር ስፍር የለው። አሁን ደግሞ ከሻሸመኔ ጀምሮ በዛ በኩል ወደ ደቡብ ይሄዳል ተብሎ የሚገደል ወጣቴ ነው ብየለ ነግራችሁ አልችልም። ይሄ ሁሉ እየተደረገበት ነው። ይሄ ሁሉ ጭነት አለ ወቂያኖስን እናደርቃለን ብሎ ሶስተኛ ፕሮፓጋንዳው አለ። ቀደም የነካካ ነው የሚናገረው እነሱ ብቻ ናቸው። ለጥቀን የሚያደነቁሩት እነሱ ብቻ ናቸው። እንደናንተ አይነት ኡነት ሌላ ወይ ሌላ ኡነት የሚነገርበት ኢትዮጵያ ህዝብም እየሰማ አይደለም። ትልልቅ ሰዎች ከኢትዮጵያ ከኦሮሞ ወገን ውስጥ የሆኑ ትልልቅ ሰዎች ወጥተው ትልልቅ ሰዎች በዚህ ትግል ውስጥ ተሳታፊ የነበሩ ሰዎች ወጥተው ይሄ እኮ መንግስት የኛ መንግስት ነው ይላሉ። ለምን ተጠጉመዋል? እነሱ ራሳቸው ቤት ተሰጥቷቸዋል፣ መኪና ተሰጥቷቸዋል፣ መኖሪያ ተሰጥቷቸዋል። ሌሎቹ ደግሞ የተያዙበት የተላለፉበት አላቸው። እነዚህ ወጣት የምትላቸው ደግሞ ከውጭ ሀገር የተመላለሱት ደግሞ ስራ አጦች፣ ስራ ቢፈልጉ ስራ የማያገኙ ሰዎች። ብልጽግና ነው ስራ የሰጣቸው ለብዙ ሰዎች። እኔ በእንግሊዝኛ ቋንቋ unemployed and unemployable ነው የምላቸው። ከውጭ ሀገር የሄዱትና እዛ የገቡትን ስራ ማጣት ብቻ ሳይሆን ሊቀጠሩ የማይችሉ ነገር ግን ለመቀጠር የሚችሉት ምሁር ናቸው ተብለው የሚቀጠሩት በብልጽግና መንግስት ብቻ እንጂ ከዛ ውጭ ሊቀጠሩ የማይችሉ ይህንን ሲናገሩ የሚውሉ አሉ። የኦሮሞ መንግስት የኦሮሞ ህዝብ ይሄ ሁሉ ፕሮፓጋንዳ ሲነዛበት እውነትም የኛ መንግስት ነው እንደ የምትልበት ጊዜ ይመጣል። እውነትም የኛ መንግስት ነው እንደ የምትልበት ጊዜ ያመጣል። ፕሮፓጋንዳውን ብዙ ነው ልል ነው። ይሄ ነው እንግዲህ የኦሮሞ ህዝብ አልተነሳም ማለት አልችልም። የኦሮሞ ነፃነት ሰራዊት ቀደም ጊዜ በነበረው ጊዜ በምዕራብ ኦሮሚያ እና በደቡብ ኦሮሚያ ነው የነበረው። አሁን ግን ጦርነቱ የሚካሄደው በፍንትኔ ዙሪያ ነው። ድሮን የሚደበድበው ፍንትኔ ዙሪያ ላይ ነው አይደለም? ስለዚህ አልተወም። የኦሮሞ ህዝብ ትግሉ ምንድን ነው? አሁን ትግሉ ሰላማዊ የምትለው ትግል አንድም ቦታ መንቀሳቀስ አትችልም። እሱን ማለቴ ነው። ወደ ትጥቅ ትግሉ ግን ሄደዋል። ኤሮች ያልተገዙ እና ወደ በገንዘብ ምክንያት ኑሯቸውን ለማሸነፍ ወደ ከትግል ሜዳ የወጡ አሉ። ሌሎቹ ግን ጫካ ነው የገቡት። የትጥቅ ትግልን ነው ያዙት። ምክንያቱም ሌላ መንገድ ስለሌለ። የትጥቅ ትግል ደግሞ አሁን በፖለቲካል ቲዮሪ ውስጥ አለ። የትጥቅ ትግል ሁሉን ይሄ ሶሻል ኮንትራክት የሚባለው ውስጥ ብዙዎቹን መብቶችን ሪናውንስ ታደርጋለህ ለኮሌክቲቭ ኮመንዌልት ዲፌንስ ለሚባለው ብለ ይላል ታመስ ሆት። አንድ መብት ግን አሳልፋ አትሰጥም። ሪናውንስ የማይደረግ ግን አንድ መብት አለ። ቲራኒ ሲኖር ሪበሊየን፣ ሪበሊየን አገንስት ቲራኒ። ሌላ መንገድ በሌለበት ጊዜ ራስ ጠመንጃ ይዘህ መታገል ያለ ነገር ነው፣ የሚፈቀድ ነገር ነው። የመጨረሻ ሪዞርት ነው እንጂ የመጨረሻው ሪዞርት ነው እንጂ የሚሆነው የትጥቅ ትግል በፍጹም ማድረግ አይገባህም የሚባል አይደለም። ከእሱ ጋር ያይዘህ ደጋፊ ነህ ወይ ላልከኝ፣ አንተስ ደጋፊ አትሆንም ወይ? ማንስ ደጋፊ አይሆንም ወይ? እንዲህ አይነት ግፍ እየተሰራ ንጹሐን እያለቁበት እየተራቡበት እየተፈናቀሉበት ቤታቸው እየጠፋበት ብትደይ በራስን ሄደህ ይሆን ትራንስፖርት ባይኖርህ በእግር ሂድ፣ ብትራብ ራስህ ስላልሰራ ጓሮህን ስላልተከልክ ነው፣ ብትሞት ምን አዲስ ነገር አደረገ የሚል መንግስት። ነገር ግን ጦር ብቻ የሚያመጣብህ ከሆነ ራስህን ለመከላከል ምን ታደርጋለህ? አጥፈህ ጭቆናን ተቀብለህ ይሁን ብለህ ተቀብለህ ነው ወይስ የቀረችውን ህይወትህን አሳልፈህ ሰጥተህ ለነገው ትውልድ እንኳን ያልፍለታል ትላለህ? ለምን ደጋፊ ነው ላልከው፣ መደገፍ ግዴታዬ ነው። ጦርነትን ስለፈለግኩ አይደለም፣ የትጥቅ ትግልን ስለወደድኩ አይደለም። የመጨረሻ የቀረህ በህይወት ለመኖር የመጨረሻ የቀረህ ጦር ማንሳት በሚኖርበት ጊዜ እሱ ህጋዊ ይሆናል። በነገራችን ላይ ለጅትመት ይሆናል። ጦርን ይዘህ መንቀሳቀስ ለጅትመት ይሆናል። ሌላ አቅጣጫ፣ ሌላ ምህዳር በሌለበት ሁኔታ የሚል አስተሳሰብ ነው ያለኝ ወዳጄ።
የተከበራችሁና የተወደዳችሁ የኦርቢት ሚዲያ ኦርቢት እንግዳ ዝግጅት ተከታዮቻችን ወዳችሁና መርጣችሁ ኦርቢት ሚዲያ ስለምትከታተሉ ከልብ እናመሰግናለን። ፕሮፌሰር ሕዝቅኤል ጋብሳም ለጥያቄያችን ምላሽ ልንሰጡ ከኛ ጋር ቆይታ ሊያደርጉ ፈቃደኛ ሆኖ እስከዚህ ሰዓት በመቆየታቸውም ከልብ እናመሰግናለን። ቆይታችን አሁንም ይቀጥላል። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ሐሳብ አስተያየት፣ ጥቆማና ጥያቄም ካላችሁ አሁኑ ማድረስ ትችላላችሁ። በተለይ ጥያቄ ካላችሁ እዚህ ስክሪን ላይ ያዋልን ፕሮፌሰር እንድመልሱ እናደርጋለን። የዘወትር ዝግጅታችን እንዳያመልጣችሁ ግን የደወል ምልክቱን መጫኑን እንዳትዘነጉ። አሁንም ቆይታችሁ ከኛ ጋር ይሁን፣ ከልብ እናመሰግናለን። ፕሮፌሰር እንግዲህ ካነሷቸው ጉዳዮች አንጻር ሀገሪቷ ውስጥ በእርግጥ በትግል በህዝብ ተቃውሞም ሊወገድ የሚችል አይነት ስርዓት እንዳልሆነ ነው የገለጹት። ምንድን ነው መፍትሄው? ምንድን ነው ህዝቡ እንግዲህ ከሁለት ዓመታት ከሶስት ዓመታት በፊት ስናገር ሲያወራ ሚዲያ ላይ ቀርቦ አስተያየት ሀሳብ ሲሰጥ እንደሰማ ነው ያለፉት 30 27 28 ዓመታት ጨለማ ዘመን ነበሩ። እጅግ በጣም የከፋ ስርዓት የነበረበት የከፋ አገዛዝ አስተዳደር የነበረበት ጊዜ ነው። እግዚአብሔር አሁን ለውጥ የሚገርም ለውጥ ነቢይ አምጥቶልናል። መሪ ብቻ ሳይሆን ሰው ግለሰብ ብቻ ሳይሆን ነቢይ አምጥቶልናል። ስለዚህ ይሄን መንከባከብ አለብን መጠበቅ አለብን የሚል የሰፋ ሀሳብ ሲሰጥ አስተያየት ሲሰጥ ሁላችንም ያው እናስተውላለን አስተውለናለንም። ምናልባት ዛሬ እርሶም ሁኔታውን ካወቁ በኋላ ከተረዱ በኋላ በዚህ ደረጃ እጅግ በጣም ሲቆጡም ስናይ ያሳዝናልም። ነገር ግን ምሁራን የሚባሉትም በዚያ ጊዜ በርካቶች አሁን ካለው አገዛዝ ጎን ቆመው የለውጡ መንግስት ነው ብርሃኑ መንግስት ነው እያሉ በተለያየ አገላለጽ ሲያቆለጳጵሱ እንደነበር ሁላችንም እናውቃለን። ነገር ግን ያ ጨለማ ዘመን የተባለው 27 ዓመቱም አልፏል፣ 30 ዓመቱም አልፏል። ነገር ግን የአገዛዙ አካላት ምናልባት ስሙን ብቻ ቀይረው ኢህአዴግ የነበረውን ብልጽግና አድርገው እዚህ ተከስተው ዛሬ ያለንበትን ሁኔታ ፈጥረዋል። በአጠቃላይ ለሀገሪቷም ለህዝቡም ምን ይሻላል ይላሉ? ያን የነበረው የጨለማ ስርዓት ነው የጨለማ ዘመን ነው ያለው ህዝብ ዛሬ ላይ እንግዲህ በጨለማም እንኳን በህይወት መኖር ያቃተበት ሁኔታ እያየን ያለ ነው እያስተዋልን ያለ ነው። ይህ እጅግ በጣም አሳዛኝ ነገር ነው። ስለዚህ የጨለማ ዘመን ይሁን ይባል ችግር የለውም። ዛሬ ላይ ግን ዜጋ በጨለማ እንኳን መኖር ይችላል ወይ? በጨለማ እንኳን ህይወቱን መቀጠል ማስቀጠል ይችላል ወይ የሚለው እጅግ በጣም አንገብጋቢ ጥያቄ ነው። ስለዚህ ይህን እንዴት ያሉ ግን ከዛ በፊት አንድ ማየት የሚገባን ጉዳይ አለ። እንደ ደቡብ ኢትዮጵያም በርካታ ችግሮች አሉ። ችግሮቹን ገና መግቢያም ላይ እርሱ እየጠቀሱ ነበር። ችግሩ የሚነሳው የሚጀምረውም ከመዋቅር ጋር በተያያዘ ነው። የደቡብ ኢትዮጵያ ክልል ህዝብ በአጠቃላይ ካለፉት ከ27 ዓመታት ጊዜም ጀምሮ በአጠቃላይ ከኢህአዴግ ጊዜም ጀምሮ ባልወደደው ድምፅ ባልሰጠው ራሱ ፈቅዶ ባላቋቋመው መዋቅር በገዢዎች ፍላጎት ብቻ በተጫነበት ሲተዳደር የነበረና የቆየ ህዝብ ነው። ዛሬም በዚሁ ቀጥለዋል። ይህ ህዝብ ደግሞ በዚህ መዋቅር በኃይል መተዳደሩ ሳያንስ ከፍተኛ የሚባል ሰብአዊ፣ ሞራላዊ፣ ዴሞክራሲያዊ መብቶች የተነጠቀው ህዝብ ነው። በተለይ ከጥቃቱ ጋር በተያያዘ ሚዲያ ላይ አይወጣም እንጂ ወላይታ ውስጥ እንግዲህ ከሁለት ከሶስት ዓመታት በፊት ከአርባ በላይ ንጹሐን በአንድ ዕለት በጠራራ ፀሐይ የተገደሉበት ሀቅ አለ። ከዚያ ጋሞ ውስጥ አምናም ድረስ በርካታ ሰዎች በገፍ በጅምላ ተገለው በዶዘር ሲቀበሩ ሰምተናል፣ አይተናል። እኛም በዚሁ ሚዲያ ዘገባዎችን ስንሰራ ነበር። ደራሼ ውስጥም ሁለት ዓመታትን የምጠጋ ጊዜ የብልጽግና መንግስት ምንም አይነት መዋቅር እንዳልነበረው ፈራርሶ እንደቆየ በርካቶች እንደተገደሉ፣ ጉማይዴም አካባቢ ተመሳሳይ ጥቃቶች እንደነበሩ፣ ብዙሃን እንደተገደሉ፣ ኮንሶም ተመሳሳይ ችግሮች እንደነበሩ እናውቃለን። እኔም ደግሞ ኢትዮጵያ በነበርኩበት ጊዜ የብሔራዊ ሰብአዊ መብት ኮሚሽን ምርመራ አካል ሆኜ ነገሮቹን በቅርበት ሲከታተላቸው ነበር የቆየሁት። ነገር ግን ይሄ እዚህ ክልል ውስጥ መከሰቱን እስከዚያች ዕለት ድረስ የሚያውቅ አንድም ፖለቲከኛም አንድም አካልም ዜጋም አልነበረም። ህዝቡ ዝም ብሎ የሚገደልበት በጅምላም ተገሎ የሚቀበርበት ክልል ነው።
አሁን ደግሞ ይሄን ሲያደርጉ የነበሩ አካላት ስልጣን ላይ መጥተው እንግዲህ አዲሱን ደቡብ ኢትዮጵያ ክልል የሚባለውን ከህዝቡ ፍላጎት ከህዝቡ ውሳኔ ውጭ ለራሳቸው በሚመቻቸው መንገድ አዋቅረው ዛሬ ስልጣን ላይ እንደፈለጉ እየተንደላቀቁ እንዳሉ እያየን እየስተዋልን ያለ ነው። በአጠቃላይ የደቡብ ኢትዮጵያ ክልልን ሁኔታ እንዴት ያያሉ? እንዴት ይመለከታሉ? ሰፋ አድርገን ስንመለከት ደግሞ የፌደራሉ መንግስት የደቡብ ኢትዮጵያን እንዴት ነው የሚመለከተው? የደቡብ ኢትዮጵያ ፖለቲካን ፖለቲከኛውም ደግሞ ማዕከላዊ መንግስትና ማዕከላዊ ፖለቲካውን እንዴት ያያዋል ይመለከታል? እስኪ ከነዚህ እንነሳና ነገሮቹን በተወሰነ መልኩ ሰፋ ያደረግን እንሄዳለን። እስኪ ከነዚህ እንነሳ ፕሮፌሰር መልካም አሁን ወደ መጨረሻው ወደ የተከኘ ምንድነው መፍትሄ ያልከው ወደ መጨረሻው ለምጣበት ግን በመሐከል ያልከው አለ ስለ ደቡብ ሁኔታም ስለ ቀደም ሲል ስለተደረገው በነገራችን ላይ ደቡብ ኢትዮጵያ የሚባል ነገር ሲፈጠር ያደግ ጊዜ የተሞከረ ነገር ነበር። ወጋግዳ ነው የሚባል ጥራሽ እንትኑን አጥፍተው አንድ ብሔር ለማድረግ የሞከሩትም ጊዜ ነበር። ኢህአዴጎች ግን እንደማይሰራ ሲያውቁ ተውት ያንን ጉዳይ ተውት አይቻልም ብለው ይሄ ጥሩ አንድ ነገር ሞክረህ የማይሆን መሆኑን ስታውቅ መተው የምትችል ከሆነ መመለስም ትችላለህ መማርም ትችላለህ ዝም ብለህ አትገፋም። ያ ጥሩ ነበር ማለት ነው። መሞከራቸው ትክክል አይደለም ብሎ መተው አንድ ነገር መተው ምንድነው መልሰ አዞረ ማየትን ትችላለህ ማለት ነው። አሁን ያለው መንግስት አዞሮ ማየት አይችልም። ኦርነት ጀመረ ይችላል በጉልበት ነው። በጉልበትና በገንዘብ የማይገዛ የለም ብሎ ተነሳ ጀመረ። በኦሮሚያ ላይ ጀመረ። ስልክ አጥፍቶ ኢንተርኔት አጥፍቶ አጠልሞ ማንንም በማያውበት መንገድ አጠፋለሁ ብሎ ተነሳ። ያን ጊዜ በምዕራብ ኦሮሚያ ላይ ነው የጀመረው። አሁን የኦሮሞ ነጻነት ሰራዊት የሚንቀሳቀስበትን እናንተም ታውቃላችሁ። አዲስ አበባ ዙሪያ ነው የሚደበድበው አይደል እንዴ? አዲስ አበባም ገብተዋል ብሎ ነው ሲደበድብ የሚውለው። አለመስራቱን አላየም ለማለት ነው ይሄንን ነው የተጠቀመበት። ያን ጊዜ ምናልባት 1000 2000 የሚሆኑ ወጣቶች ናቸው የኦሮሞ ነጻነት ሰራዊት ሆኖ ውጊያ ነው የጀመረው። ያን ጊዜ ቢበዛ እንደዛ ነው የነበረው። አሁን በሺዎች በአስር ሺዎች የሚቆጠሩ ነው የደረሱት። እየሰራ አይደለም የጉልበት ጉዳይ አልሰራም ማለት ነው። ግን አዞሮ ማየት አይችልም በዛው መንገድ ይቀጥላል። ትግራይ ላይ ሄድክ ምንድን ነው በትግራይ ላይ ሆነ? ኢትዮጵያ ምን አገኘች ከትግራይ? ቲፒኤልኤፍ እንደመሰሰች ቲፒኤልኤፍን አቅደመስሳለሁ ከታሪክ አጠፋለሁ ምናምን ይላል። እኛ ህዝቡ ነው ላልንም ቲፒኤልኤፍን ነው ያለ። ለምንድን ነው ቲፒኤልኤፍን ስምታጠፋው? ካልፈለገ የትግራይ ህዝብ ድምፅ ባለመስጠት ሊያጠፋው ይችላል። አንድን ድርጅት እኮ ወዳጄ፣ አንድን ድርጅት በሀሳቡ ምክንያት ሀሳቡን አልወደምና እሱን አጠፋለሁ እንደ ድርጅት በጦር ኃይል በምትል ጀነሳይድ ማለት እኮ አንድ ቋንቋ ነው የሚናገር ህዝብ ብቻ አይደለም፣ በሐሳቡ ምክንያት እደመስሳለሁ ስትል ያ ነው ጀነሳይድ ማለት። አንድን ድርጅት ይህንን እኮ አያውቁትም እነሱ። አንድንም ድርጅት በሐሳቡ ምክንያት አጠፋዋለሁ ካልክ እሱ ነው ጀነሳይድ የሚባለው። ምን ተማሩ? ከዛ ምን ተማሩ? ትምህርት ነው የተማሩት? ዞሮ በአማራ ክልል አይደለም ጦርነት የጀመሩት? አዞሮ ማየት አይችልም። በዚህ ምክንያት መፍትሄን አያገኝም። የገባበትን መንገድ ወደኋላ ተመልሶ ራሱን ማስተካከል ስለማይችል መፍትሄ አይሰጥም። መፍትሄ ሳይሰጥ ግን መቆየት ይችላል ወይ? ጥያቄው እሱ ነው። መፍትሄ ሳትሰጥ ግን ህዝብንም እየማገድክ አሁን ያለው የኢትዮጵያ መከላከያ የምትለው እኮ ያን ጊዜ የነበረ አይደለም። ጀነራሎቹም ምኖቹም ያን ጊዜ የነበረ አይደለም። በትግራይ ጦርነት ሙሉ በሙሉ በሚባል ሁኔታ የኢትዮጵያ መከላከያ ወድሟል። የአሁኖቹ በግድ የመለመሏቸው እና በግድ ያስታጠቋቸው ውጊያ መዋጋት የማይፈልጉ ህፃናት ናቸው እየተገደሉ ያሉት በአማራ ክልል።
በሌላ ቦታ ህፃናትን ነው እየገደሉ የተማረኩትን እኮ እናያለን። ከምን እንደመጡ እኮ የተማረኩት ላይ እናያለን። የነገውን ትውልድ እየገደለ ያለ መንግስት ነው። እንደዚህ አድርጎ መፍትሄ ሳይሰጥ መቀጠል ይችላል ወይ ጥያቄ? አሁን የኢትዮጵያ መንግስት ያለበትን ሁኔታ ለምን ሶስት ነገሮችን ይዞ ነው እየተንቀሳቀሰ ያለው? አንድ ሀገራዊ ምክክር ይላል። ሁለት የሽግግር ጊዜ ፍትህ transitional justice። ሶስተኛ ትጥቅ ማስፈታት። የታጠቁ ኃይሎችን ትጥቅ ማስፈታት DDR የሚለው ነው። እነዚህን እየፈጸምኩ ነው ነው የሚለው። እነዚህን ወደ ውስጥ ሳልገባ ያው አሁን የሽግግር ጊዜ የሚባለው ሁለት አመት ተኩል ምንም ሳይሰራ ከርሞ ምን ሲሰራ እንደነበር አላውቅም። ከተቋቋመ የሀገራዊ ምክክር ኮሚሽን የሚባለው ምን ሲሰራ እንደነበር አናውቅም። ግን ስናማክር ነበር ነው ማለት ስናማክር ቆይተን 12000 ነው 13000 ሰው መርጠናል ይላል። እነሱን መርጠናል እናማክራለን። ተዋጊዎችንም ዋስትና ሰጠና ታዩክንም ዋስትና መስጠት እንችላለን እና ኑና ግቡና እናማክራለን ይላል። እየቀለደ ነው ያለው ምክክር ኮሚሽን ሌላ ጉዳይ ላይ ነው ያለው። ነገር ግን እነዚህ ሶስት ነገሮችን ይዞ ነው የተነሳው። የብሔራዊ ደህንነት ካውንስል የሚባለው ምክር ቤት የሚባለው በእነሱም ተጠቅሞ ሲያራግቦ ነው የነበረው። ይሄው የሀገራዊ ምክክር ጀምረናል ነው። አሁን አዲስ አበባ ከተማ ወደ ቀኝ ዙር ወደ ግራ ዙር ከተማ ውስጥ የምታዩ ሀገራዊ ምክክር ስራ ጀመረ ነው። የአንበሳ አውቶቡሶች እንኳን ከተማው መካከል በግራም በቀኝም ተለጥፎባቸው ያለው የሀገራዊ ምክክር እንመካከር ነው ቢል እንመካከር የሚል በቴዎርጌሳ ምልክት አይሆንም ነበር ለመመካከር? የትም ቦታ ሄዶ ለመመካከር ሲፈልግ የነበረ ሰውዬ ምንድን ነው ያደረገው? እኔ እዚህ ላይ መናገር እችላለሁ። ትዛዙን የሰጡት የመጣው ይሄ የታወቀ ነገር ነው። ትዛዙ የመጣው ከጠቅላይ ሚኒስትር ጽህፈት ቤት ነው። ግደሉት ተብለው እነዚህን ይዞ ግን በኬንያም ድረስ ሄዶ አሁን የሀገራዊ ምክክር ጀምረናል ብሎ በዓለም አቀፍ ደረጃ ለIDA ስብሰባ አንድ ቀን ሄዶ እቺን ንግግር አድርጎ የተመለሰው ለምንድን ነው? ገንዘብ የለውም። ዩኒቨርሲቲዎች የሚበሉት ነገር እያጡ ነው። የሚበላ በጀት አልቆብናል የሚለው የዩኒቨርሲቲ ፕሬዚደንት ደግሞ ካለ ይስተውራል ወይም እስር ቤት ይጣላል። ያ ነው ኢትዮጵያ ውስጥ ያለ እውነታ። ገንዘብ ይፈልጋል። የፓሪስ ክለብ የሚሉት እኛ ገንዘብ ለመስጠት ከአይኤምኤፍ ጋር ድርድራችሁ ጨርሱ ነው። አይኤምኤፍ ግን ይህንን ብዙ አልሄድበትም። አይኤምኤፍ ግን ማሟላት ያለባቸውን ብዙ ነገሮችን እየነገራቸው ነው። አሁን የኢትዮጵያ መንግስት እየተንቀሳቀሰ ያለው ሀገራዊ ምክክር እያደረኩ ነው ችግርን ለመፍታት። የሽግግር ፍትህ አድርጌ መንገድ የፈጸሙትን እቀጣለሁ። ትጥቅ ማስፈታቱን ደግሞ በትግራይ ጀምሬያለሁ፣ ሌላ ቦታ ማደርጋለሁ። ገንዘቡን ስጡኝ ነው። ያቺን ገንዘብ ካገኘ ያው ቤተ መንግስቱን ያድስበታል። እስካሁንም ድረስ የነበረው በጀት ያ ጉዳይ ነው። የኢትዮጵያ ውስጥ ያለው ፖለቲካ የመፍትሄ መፈለግ ጉዳይ ሳይሆን ከውጭ ገንዘብ ለማግኘት ብቻ የሚደረግ ርካሽ እንቅስቃሴ ላይ ነው ያለው እንጂ ይሄ የሀገራዊ ምክክር የሚባለው የሞተ ነገር ነው። ተቃዋሚዎቹ ሁሉ ይሄንን አንፈልግም ብለውታል፣ አይገቡበትም። ስለዚህ ከገጠር ውስጥ 12000 አምጥቼ እነሱን አማክሬ ህገ መንግስቱን ለውጬ ከፓርላመንታሪ ሲስተም ፕሬዚደንሻል ሲስተም አድርጌ የመጀመሪያው የኢትዮጵያ ፕሬዚደንት ሆናለሁ የሚል ስራ ብቻ ለመስራት ነው እንጂ የሚሄድበት መፍታት ላይ አይደለም። ችግር መፍታት ላይ አይደለም። የሽግግር ፍትህ አልክ። ማን ነው በጦር ወንጀል የተከሰሰው? ማን ነው በሰብአዊ መብቶችን በመጣስ የተከሰሰው? ማን ነው በሰላም ላይ የተደረገ ጦርነትን ያካሄደው? ማን ነው በሰውነት ላይ ጦርነትን ያካሄደው? ማን ነው የደፈረው? ማን ነው ያደረገው? ይሄን ሁሉ ራሱ የጠራው የኤርትራና የኢትዮጵያ መንግስት ሰዎች አሉ። ራሱ ያስታጠቀው የመለመለው የፋኖ ሰዎች አይደሉም? በትግራይ ላይ ያደረጉት አሁን እነሱ ራሳቸው እውነትም የሽግግር ጊዜ ዳኞች ሊሆኑ ነው? እነዚህ የሽግግር መፍታት አይሆኑም ልልህ ነው። ሽግግር ጊዜ መፍታት አይሆንም። መንግስት ለመፍታት አይደለም። እኔን የሚጨንቀኝ ነገር አንድ ነገር አለ።
ኢትዮጵያ ውስጥ ግፍን መጸየፍ አቅቶታል ህዝቡ ወይም ግፍን እንኳን መጸየፍ እስከሚያቅተው ድረስ ሆኖ ዝም ብሏል። ከፍተኛ የሆነ የሞራል ውድቀት በኢትዮጵያ ውስጥ አለ። አሁን ጨለማ ጊዜ አልፈኝ የሞራል ውድቀት አለ። ውሸት የአመራር ስልት የሆነበት እንደዚህ መንግስት በአደባባይ የሚዋሽ አለ እንዴ? ውሸታም ውሸት ውሸት እንደዚህ በግል ለቤት ስራዬ ብሎ ነገ የማይል ለነገ የማይል በአንድ ጊዜ ቁጭ ብሎ የብልጽግና ሰዎች በአንድ በኩል አንድ ነገር ተናግረው በአንድ በኩል ደግሞ ሌላ ነገር ይናገራሉ ግዴላቸው። ይሄ የሞራል ውድቀት ነው። ውሸትን መጻፍ ያቃተን ሰዎች ሆነና አሁን በኢትዮጵያ ውስጥ ያለ የመንግስት ባለስልጣን እንዴት አድርጎ ብዙ ገንዘብ አግኝተው ዘርፎ መሬትን ሸጦ አሁን ኦሮሚያ ውስጥ መሬት መሸጥና የሸገር ምናምን ብለ መሬት ሸጦ ባለጸጋ መሆን ከዛ በኋላ ባለጸጋ ማለት ባለገንዘብ መሆን የባለጸጋ አይደለም ባለገንዘብ መሆን ገንዘቡን ደግሞ ለሆዱ ጥሬ ስጋ ለመብላት አረቄ ለመጠጣት ከዛ ሴሰኝነት ይሄንን የመንግስት ባለስልጣኖች ውድድር ገብተውበት ቦሌን ትተው ለቦ የሚባለው ላይ አሁን የኦሮሚያ ባለስልጣኖች የሌሎችም የራሳቸው ቦታ አላቸው ቦሌን ትተው የኦሮሚያ ባለስልጣናት ረብጣ ገንዘብ አንስተው ለሊት በናይት ክለብ ውስጥ እንዲህ አድርገው ለመርጨት የያዙ ናቸው። እስከዚህ ድረስ በሞራሉ የዘቀጠ ህዝብ ነው አገርን እመራለሁ የሚል በኢትዮጵያ ውስጥ ያውቃሉ የሚባሉት የስልሳዎቹ ይሆኑ ሌሎችም ከዛ በኋላ የነበሩት የተማሩ ሰዎች በሙሉ ተጠራርገው ወጥተው አጥፍተው ዝቃቂ ወደ ላይ የወጣበት ርፍራፍ ወደ ላይ የወጣበት መንግስት ስለሆነ የሞራል ውድቀቱ ሌብነቱ አሁን የጨለማ ዘመን ባልከው ጊዜ እኮ ቲፒኤልኤፍ ሱፐርቫይዘር ነበር ማለት ነው። ሱፐርቫይዘር ሆኖ ይህንነት አታድርጎ ይላቸው ነበር። ይህንንስ አታድርጉ እንደዚህ አታድርጉ የብልጽግናን ስብሰባ ለማድረግ በጅጅጋ ላይ 500 ሚሊዮን ብር የሚያጠፋ ለአንድ ቀን ስብሰባ 500 ሚሊዮን ጅጅጋ ላይ ስብሰባ 500 ሚሊዮን አጠፋን የሚል በሆነ ባልሆነ ምክንያት ስብሰባ ጠርቶ ምሳ ጋብዞ ከምሳ ጋብዞ በኋላ ደግሞ ምንድነው ይሄ ውሎ አበል እያለ የሚሰጥ ከፍተኛ የሆነ የሞራል ውድቀት ያለበት ነው። የዩኒቨርሲቲ ተማሪዎች ሴቶች ይሄው በሚዲያ ድረስ እንኳን ድራማ እየተሰራበት አለ። ሴቶች መኖር አቅቷቸው ገላቸውን እየሸጡ ዩኒቨርሲቲዎች ገላን እየሸጡበት የሞራል ውድቀት አለ። ለመንግስት ሰራተኞች እነዚህ ባለገንዘብ ለሆኑት ደግሞ ከየቦታው ሄደው ዩኒቨርሲቲ ውስጥ ካሉ ከኦሮሚያ ውስጥ ያሉ ከየቦታው ሄደው ወጣት ቆንጆ እንቡጥ ሴቶችን የሚመለምሉላቸው ግብረ ኃይል አላቸው። ይሄ ሁሉ የሞራል ውድቀት ይያለ እንደዚህ ሁሉ ዝቃቂነት ይያለ ያንን መጸየፍ ያቃተ ህዝብ ሆነናል። ይሄንን መጸየፍ አቃተ ስለዚህ ይሄ ሁሉ ሆኖ የመብት ትግል ያካሄድ ነው ለማለትም እንኳን አትችልም ልልህ ነው። አንተ ያልከው ለመድገም ነው። የመብት ትግል አይደለም ይሄ። እንደዚህ ገላህንና ኑሮህን በሙሉ ጠፍቶብህ ወዳጅ ተገለውብህ ቤትህ ጠፍቶብህ እንዲህ አይነቱ ነገር ትክክል አይደለም ለማለት አጥፎና ትናንትና በደርግ ጊዜ ፖለቲካ ክርስቲያን ፖለቲካ አይነካም የሚሉና የሚሰብኩ ዛሬ የብልጽግና ወንጌል ሰባኪዎች የሆኑት በትግራይ ላይ የተደረገው ጦርነት ህጋዊና ቅቡልነት ያለው ሌጂትመት ጦርነት ነው ብለው የሚሰብኩ የሃይማኖት መሪዎች ያሉበት ጊዜ ነው። እስከዚህ ድረስ ሞራልህ የወደቀ ነው ነው ይድና ወጋ ብሎ ሰይጣን ይግዛኝ የሚል በሞራል ደረጃ መምራት ያለበት አሁን ይያለ እሱ ራሱ ትግራይ ከሚገዛኝ ሰይጣን ይግዛኝ ይድና በልተህ ስጋውን በልተህ ተቀደስ የሚል የቄስ እና ካህን የሞላበት አገር በሞራል ፈጽሞ ወድቆ ያለ አገር ብልጽግናን ያወራል። መጀመሪያ እኮ ሞራሊቲ ቢኖርህ ነው። መጀመሪያ ግብረገብነት ቢኖርህ ነው። መጀመሪያ አጠገብ ያለውን ሰው እንደ ሰው ልታከብር ስትችል ነው። ነገር ግን ይህንን የሞራል ውድቀት ይሄን ሮማን የጣለው የሞራል ዴከደንስ አይንህ እያየ በየቦታው እያለ አሁን ዘርዝሬ ማንጨረሳቸው
የሞራል ውድቀት ያለበት ሀገር ነው። ይሄንን ደግሞ የሚያደርገው የቀድሞ መጀመሪያ የብልጽግና መንግስት ናቸው። የብልጽግና መንግስት መሪዎች እኔ በስም መጥቀስ እችላለሁ ምን እንደሚያደርገው የኦሮሚያ የቱሪስት መስህብ ያሉ በወጣቶች ሴቶች ላይ የምታደርጉትን አቃለሁ እስከዛ ድረስ መናገር ይቻላል። ይሄ ሁሉ ተደርጎ መነሳት ያልቻለ መቃወም የሞራል ውድቀቱ ያንን መጻየፍ ይሄንን መጻየፍ ያቃተ አሁን ይሄ የብልጽግና ፕሬዝዳንት የሚባለው ውሸቱን መቁጠር ይችላል። ውሸታቸውን መቁጠር ይችላል። ነገር ግን ቄሱ መጥተው ከአማራ ክልል ከየትም ይመጣና ወው እንዳንተ አይነት የለም ብሎ በቤተ መንግስት ላይ መጥተው ሌባ ውሸታምን መጻየፍ ያቃተው ነገር ግን የሚያመሰግነው እዛ ደረጃ ላይ የገባ ነው። እንደዚህ አይነት አገር ነው ለማለት አትችልም። እንደዚህ አይነት ችግር ነው ያለው። መጨረሻ ላይ መፍትሄ ላልከው ነገሩ እኮ እንደዚህ ባይሆን ኖሮ እኮ ነገሩ እኮ ቀላል ነበር። ነገር ግን እኮ ቀላል ነበር። ኢትዮጵያ ህገ መንግስት አላት። ህገ መንግስቱ በአለም አቀፍ ደረጃ ሊበራል ከሚባሉ ህገ መንግስቶች ውስጥ አንዱ ነው። ወጥተው ወደደን ጣላ። ህገ መንግስቱ አይደለም ህዝብን ያጣላው። ህገ መንግስቱ ነው መልስ ነው የነበረው። ጉድለቶች አሉት ይኖሩታል። ይሄው እዚህ የምኖርበት ሀገር ውስጥ ከ250 ዓመት በኋላ ህገ መንግስቱን እያሻሻሉ ነው የሚሄዱት። ስንት ጊዜ አሻሽለውታል። ይሄ ያለ ጉዳይ ነው። ነገር ግን ህገ መንግስቱ ነው ችግራችን ይልና ህገ መንግስቱ ያልሰራምና ህገ መንግስቱ ይጠበቅልኝ ያለን ህዝብ እየጨፈጨፈ የራስን ህገ መንግስት ለስራ የሚል መንግስት ነው ያለው። እኔ ፕሬዝዳንት ልሆንበት አሁን ማን ይሙት ጠቅላይ ሚኒስትር አይደለም ፕሬዝዳንት ነው የሚያስፈልገን የሚል ማን ነው ኢትዮጵያ ውስጥ ይሄንን ጥያቄ ያስተምራል? ህዝብ ነው? የሃይማኖት ወገን ነው? ብሔሮች ናቸው? ብሔረሰቦች ናቸው? ማዳበሪያ ጣት እሱ ነው ፕሬዝዳንት ነው ያጣነው ነው? የብልጽግና ገል ለመስራት ያለው ፕሬዝዳንት ያስፈልገናል ፕሬዝዳንታዊ ነው የሚያስፈልገን ብሎ ያለውን ህገ መንግስት ተው ወደ ሌላ መሄዱ ነው እንጂ ህገ መንግስት እኮ አለ። በአገዛዝ ደረጃ ለኢትዮጵያ ህዝብ መልስ የሚሆን በአንድ በኩል መበታተን ነው ያለው፣ በአንድ በኩል አሃዳዊ ፍርአት ነው ያለው፣ በመሐከሉ ያለው ፌደራላዊ የህብረ ብሔራዊ ፌደራላዊ ፍርአት ነው መሐከል ላይ ያለ ነው ኮምፕሮማይዝ ሶሉሽን ነው የነበረው። እሱን በመታጠን ስልጣነ በማማከል እየሄደበት ሆነ ነው እንጂ እኮ መነሻ ነበር። እሱን መነሻ አድርገን ተቃዋሚ ውስጥ ያሉት እና መረራ የሚሉት አገራዊ መግባባት የሚል ጉዳይ እኮ ያስፈልግ ነበር። እነሱ አይነቱን ጫወታ አትተው ይሄ አገራዊ ምክክር ኮሚሽን የሚሉትን ጫወታ አትተው እውነተኛ አገራዊ ምክክር ቢደረግ እኮ መልስ እኮ ይቻል ነበር። ጦርነት እኮ ሁልጊዜም ዞሮ እኮ በምክክር ነው የሚያልቀው የሚቋጠረው። ትግልን ብታነሳ መስማማት አለ። ፖለቲካል ሴትልመንት ያስፈልጋል። ያን ለማድረግ ደግሞ ሀገራዊ ምክክር እንደሚያስፈልግ የሚያውቁ ልሂቃን እስካሁን ድረስ ሲናገሩ እኔ ነበረው። ሀገራዊ ምክክር ሶስት ብዙ ባህሪያት እንዲኖሩት ያስፈልጋል። ዋናው ነገር ግልጽ ነው መሆን ያለበት። ግልጽነት ያስፈልጋል። አካታች መሆን አለበት። ሁሉን አቀፍ መሆን አለበት። ነፃ መሆን አለበት። ገለልተኛ መሆን አለበት። አሁን ያለው ከነዚህ ውስጥ ምኑንም የለውም። ስለዚህ ይሄኛ አያዋጣም እና የኢትዮጵያ ህዝቦች ወደዚህ መሄድ አለብን ብለው የግዴታ ይህንን መንግስት ወደዛ ማስገባት አለባቸው። ካለበለዚያ ዘርዝሬ ያለው ያለንበት ዴከደንስ እንኳንስ አገር ህዝብን በክብር ሊኖርበት የሚችል አካባቢ እንኳን አይኖርም ለነገሩ። ፕሮፌሰር እጅግ አድርገን እናመሰግናለን። የተከበራችሁ አድማጭ ተመልካቾቻችን በዛሬው ወቅታዊ ፕሮግራም ቆይታችን ከፕሮፌሰር ሕዝቅኤል ገቢሳ ጋር በሀገራዊ አጠቃላይ ሁኔታ ውይይት እያደረግን እንገኛለን። ፕሮፌሰር እስካሁን ድረስ ወደ እናንተ ጥሩ መረጃዎችን በርካታ ሰፋ ያሉ ሐሳቦችን እያደረሱ ይገኛሉ። በአድማጭ ተመልካቾቻችን ስም እጅግ አድርገን እናመሰግናለን። አሁንም አድማጭ ተመልካቾቻችን ይሄ ቻናል አጠቃላይ እንግዲህ ፕሮፌሰር ቀደም ደቡብ በጋራ ነው የምንጋራው ደቡባዊ የሚለውን
ሲያመ ነገር ግን አጠቃላይ ዘደው አካባቢ ያሉ ህዝቦችን ጉዳዮች ወደ ኢትዮጵያ ፖለቲካ ለማምጣት ያለመና የተነሳ ስለሆነ እንደናንተ ቻናል እንደራሳችሁ ቻናል ቆጥራችሁ ላይክ ሼር ሰብስክራይብ በማድረግ እንደዚሁም ሌሎች ላይ ለሌሎች እንድደርስ የራሳችሁን ግብአት በማከል ተሳትፎ እንድታደርጉ በዚያው አጋጣሚ ትሬ ለማስተላለፍ እፈልጋለሁ። ፕሮፌሰር የቀጣይ ጥያቄንም ነካ አርገዋል የብሔራዊ ምክክር ኮሚሽኑን ጉዳይ ሲያነሱ እና በዛ ብሔራዊ ምክክር በኮሚሽን በተባለው ጉዳይ የብቻ ሩጫ ማለት ሎንሊ በብልጽግናው ስርዓት ለብቻው ጀምሮት ለብቻው እየጨረሰ ያለው ሩጫ ነው የሚመስለው ከመጀመሪያ ጀምሮ አሁን እንዳሉት ክላይ ሚኒስትሩ ከቀጥሎ ምንድነው እንደውም ሰሞኑን የሰማው መረጃ ፕሬዝዳንት ለመሆንና ከዚህ በኋላ 13 አመታት ስልጣን ላይ ለመቆየት አሁን 3 አመት በጠቅላይ ሚኒስትር ለመጨረስ ከዛ በኋላ ደግሞ ፕሬዝዳንት ለመሆን እንደሚያስቡ መረጃዎችም እየወጡ ይገኛሉ። በዚህ አጋጣሚ እንግዲህ ሳቸው ህገ መንግስቱን ፕሬዝዳንሻል ማድረግና ያ ስልጣናቸው ላይ ለመቆየት እንደሆነ ነው የሚያሳየው። እርሶም እንግዲህ ይሄንን ገልጸዋል። እሳቢው ከጀርባ ያለው ለየብቻ ሩጫው አላማ ምንድነው? እውነት አገራዊ ሰላም መፍጠር ነው ወይ? እውነትም ትክክለኛ ምክክር ተደርጎ ሀገሪቷን ወደ ሰላም ወደ መረጋጋት መምራት ነው ወይስ የግል ፍላጎት ነው ከጀርባ ያለው የሚለውን ነገር አድማጭ ተመልካቾችን በደንብ የገለጹ ይመስለኛል። በተረፈው ምን አለ ከዚህ ጋር ተያይዞ አንድ ጥያቄ ማንሳት የሚቻለው እውነት እንትም ማድረግ ይቻላል ወይ ተስፋ ማድረግ አሁን እነሱ የሚሉት በአንድ በኩል በጦርነት ጨርሳለሁ እያለ ነው የብልጽግናው ስርዓት ለምሳሌ ከኦሮሞ ነጻነት ሰራዊት ጋር በአንድ በኩል ህግ ማስከበር ብሎ የሚጠራው እሱ ጦርነት እያካሄደ ነው እና ሰሞኑን ደግሞ ፕሮፓጋንዳ አለ በስፋት በቃ ከጠቅላይ ሚኒስትር ቢሮ አቶ ለገሰ ቱሉ የሚባሉት የኮሙኒኬሽን ሚኒስተር በየሳምንቱ የሚያወጡት የፕሮፓጋንዳ ዳይሬክሽን አለ ለሚዲያዎች የሚሰጡት ለመንግስትና አንዳንድ የድሮ ጠመንጃዎችን ምናምን በቃ በተደጋጋሚ የሚታዩ ስዕሎችን ይዘው እዛ ጋር ሄን ያህል ደመሰስን እዛ ጋር በቃ ኦልሞስት ወደ ሰላም እየመለሱ እንደሆነ አድርጎ የማቅረብ አለ ስዕል የማሳየት በአንድ በኩል ማለት ነው በኃይል እየጨረሱ ነው የሚል ስዕል የማሳየት አለ። በሌላ በኩል ደግሞ ብሔራዊ ምክክር ኮሚሽን የሚባለውን ነገር የማጣደፍ ነገር አለ እየታየ ያለው ማለት ነው። ሶ ከዚህ አንጻር እንደው ለሀገር የሚገኝ አሁን ሀብት እየወጣበት ነው የሀገር ሀብትና እንደው ተስፋ የሚያደርጉ ሰዎች ኖሩ ይችላል እና ፕሮፌሰር ለነኛ አይነት ሰዎች ምን መልእክት ኖረውታል? ቀደም ገልጸዋል ግን በደንብ አድርጎ እንትን እንድሩ ብዬ ነው። አመሰግናለሁ። ሌላ ጥያቄን በኋላ አስከትላለሁ። አሁን ብዙ ሄደንበታል ሰውንም እንዳናሰለች እንግዲህ ሌላ ጊዜ እንመለስበታለን። አንዳንዶቹን አሁን ይሄን ነገር እናንተም በሌላ ሚዲያ ላይ ተጠይቄ አነሳሱ ምን እንደሆነ ተናግሬ ነበር። በ2018 concerned citizens የሚሉ የኢትዮጵያ ዲፕሎማቶች የቀድሞ ዲፕሎማቶች ጥረታ ያወጡ የጀነራሎች አሁንም የቆዩ ፖለቲከኞች ተሰብስበው ሀገሪቱ ወደ ጦርነት እየሄደች መሆኑን ገልጿቸው እንዳትሄድ ሀገራዊ ምክክር የሚባለው ይሄ ናሽናል ዳያሎግ የሚባለው ነገር ጀምረው ጉዳዩ ከውጭም ድጋፍ አግኝቶ ጦርነት ከተጀመረ የትግራይ ጦርነት ከተጀመረ በኋላ ደግሞ የውጭ ሀገር መንግስታትም አውሮፓም አሜሪካም አንቶኒ ብሊንከንን ጨምሮ ሀገራዊ ምክክር ያስፈልጋል የሚል ግፊት ሲያደርጉ ነበር። አሁን ከገለልተኛ ናቸው ያገባናል የሚሉ ነገር ግን በኢትዮጵያ መንግስት ስልጣንም ይሁን በተለያዩ እርከኖች ያገለገሉ ፖለቲካን የሚያውቁ ስለ ጦርነትን የሚያውቁ ዲፕሎማሲን የሚያውቁ ሰዎች ምሁራን ናቸው የምትላቸው በገለልተኝነት የጀመሩትን ነገር ኩርፍቱ ላይ ስብሰባ አድርገው ነበር ላሳጥረው ይሄን ነገር ረጅም ነገር ሳላደርገው ኩርፍቱ ላይ ባደረጉት ስብሰባ ይሄንን የአገራዊ ምክክር የሚባለው ነገር በብዙ ቦታዎች ያሉ ጦርነቶችን ሊጨርስ የሚችል ነው ብለው ሲጀምሩ ሁለት ጥናታዊ ጽሑፎች ቀርቡ። አንዱ የተሳካ አገራዊ ምክክር የተደረገበት የቱኒዚያን ልምድ
የሚናገር አንደኛው ያልተሳካበትን የየመንን የሚናገር ቀረበ። የቱኒዚያው የተሳካበት ምክንያት ስልጣንን መከፋፈል ስልጣንን ፓወር ሼሪንግ ጉዳይ ነው አማካይ አድርጎ የሰሩበት። ፓወር ሼሪንግ የምትባል ነገር ለኢትዮጵያ መንግስት መሪ ለብልጽግና ፕሬዝዳንት አልሆነችለት አልተስማማበትም በዚህ ጉዳይ። ስለዚህ ማጣጣል ጀመረ። ምን አለ እንዳንተም ትዜላችሁ ይሆናል ያን ጊዜ ወጥተው ይሄ እኮ የኤሊት ባርገን ነው አለ ራሱን በስም ቋንቋ ነው የኤሊት ባርገን ነው የትኛው ሚኒስትሪ ለየትኛው ይሰጥ የሚባል ነው እንጂ ይሄ አይሆንም አለና እሱን አዳፍ ነውና የራሱን ጀምራል። እሱንም ትቶ ለሁለት አመት ተኩል ትቶ ለክሪያቲቭ አቴንሽን ስፓን ስለሌለው ግፊት ስለተደረገበት ብቻ ትግራይንም በአጨረሻለሁ ስለተባለ ብቻ ተው ረሳ። አንድ ያልረሳው ነገር ግን አለ። አንድ ያልረሳው ነገር ያንንም ሲናገር የነበረው እኔ ኢትዮጵያን 19 አመት ነው ምገዛው ብሎ ለሰዎች እንደሚናገር ሰምቻለሁ። ከዚህ 19 አመት ማለትም 14 አመት የኢህአዴግ ዘመን መፈጸም ነው የምትሆነው። አምስት ነው ሁለት ነው አላ እንደዚህ አመት ተጨርሳለሁኝ። ከዛ ኢህአዴግ ተመርጦ 5 አመት ብልጽግና ተመርጦ 5 አመት ከዛን የገመንግስቱ ተሻሽሎ ወደ ፕሬዝዳንታዊ አሰራር ሄደን ለሁለት ጊዜ እንደ አዲስ ስለሚመረጡ ሁለት ጊዜ ተመርጠው 19 አመት ነው ጨርሰው የሚወጡት የሚለው እቺ አልረሱም የብልጽግና ፕሬዝዳንት። ከዛም ዘወራላ ጦርነቱ ሁሉ በነገራችን ላይ ጦርነት ለሳቸው በአምራቸው ውስጥ ነው የሚፈጸመው። እዚህ አምራው ውስጥ ነው የሚጀምረው። ስጋት ይመጣባቸዋል። ማን ነው ሊገለኝ ነው ይላሉ። ሊገለኝ ነው እገሌ እኮ ሊገለኝ ነው ይላሉ። ወለጋ ለማን አትሄድም ያው ይገሉኛል። ትግራይ ለማን አትሄድም ያው ይገሉኛል። ሁሉ ሊገለው ነው። እኔ እሞታለሁ የሚለው ነገር በጭንቅ በአምራው ውስጥ ይፈጠርና ጦርነት ይጨምራል። ምክንያት የለውም ነው የኢትዮጵያ ጦርነት። በብልጽግና ፕሬዝዳንት አምሮ ግን ይፈጸማል። ከዛ በስራ ላይ ታያዋል እንጂ ምክንያት የለውም። የምንዋጋበት እኮ ምክንያት የለንም። ይሄው በህብረ ብሔራዊ ፌደራሊዝም በነበረበት ጊዜ እኮ ምናልባት የሶማሌ ክልል ላይ በአልሸባብና በአልሸባብ ምክንያት ጦርነት ከተካሄደ በስተቀር የእርስ በርስ ጦርነት አልነበረም። የፖለቲካ ጭቆና ነበረ፣ የመብት ገፈፋና ረገጣ ነበረ። ጦርነት ግን አልነበረም። የትም ቦታ ሄደ መውጣት የምትችልበት ጊዜ ነው የነበረው። ጦርነቱን አናቅም ለምን እንደምንዋጋ። እኔ የምለው ግን በአእምሮ ውስጥ በሰው አእምሮ ውስጥ ከስጋቱ የተነሳ የሚፈጠር በአንድ ሰው ባለስልጣን ስልጣኑን የያዘው አንድ ሰው ስለሚፈጸም ይኸው በጦርነት እየተላለቀን ነው። አሁንም መፍትሄ አይኖርም። ለምን ከሁሉ በላይ ፎከስ የሚያደርጉበት ብልጽግና ፕሬዝዳንት ፕሬዝዳንት ሆኖ ለሁለት ዓመት የማገልገሉን ጉዳይ ነው። ስለዚህ አሁን የጠየቀኝ የምንድነው የሀገራዊ ምክክር የሚባለው እችን ለማሳካት ነው። ምን አልክ ብሎ እችን ቪዲዮ እናቆያት፣ በሚቀጥሉት ሁለት ዓመት ሶስት ዓመት እናያለን፣ እናቆያት። ይሄ ምክክር ኮሚሽን የሚባለው ተመካክሮ ኢትዮጵያም ያስፈልጋት ህዝቡ የጠየቀው አመካክ ምክር አድርገን ህዝቡ የጠየቀው ፕሬዝዳንታዊ አሰራር ነው እንጂ እያንዳንዱ ኢትዮጵያ የሚመርጠው ፕሬዝዳንት ነው የሚያስፈልገው ብለው ያንን ሬኮመንዴሽን ይዘው እንደሚመጡ ምን አልክ በለኝ። ያንን እናገር። ምክንያቱም በዚህ ጉዳይ ላይ ብዙ የተነጋገርናቸው ነገሮች አሉ፣ በቪዲዮ ተቀርጸው ያሉ። እችኛውን እናስቀርም። ተመልሶ መጥቶ ይሄ ነው የተፈለገውና ፕሬዝዳንት ለሁለት አመት ሆናል ነው ብሎ ነው። ለዚህ ነው እንጂ ሀገራዊ ምክክር የሚባለው ሀገራዊ ምክክር ሊሳለጥበት ከሚችልባቸው ሁኔታዎች አንዲቷን አያሟላም። ያሁኑ አንዱን አያሟላም። ሀገራዊ ምክክር ልትለውም አትችልም። ፕሬዝዳንት ለመሆን ብቻ የሚሄዱበት ነው ይሄ ነው ያለው። ስለለገሰት ሁሉ ሰላም አውርደናል ብሎ ያወራል ያልከው ይሄንን ከማውራቱ በፊት እኮ ሚዲያዎች ሁሉ እንደዚህ ብላቸው ተናገሩ። አንን አጥፍተናል፣ አንኑንም አንበርክተናል፣ ጎጃምንም አጽብተናል፣ አሁንም የለቀማ ስራ ላይ ነው ያለነው
የሚለውን ነገር አውሩ ብሎ እኮ መመሪያ ሰጥቷል። እሱ ራሱ ወጥቶ ከመናገሩ ቢት እኮ መመሪያውን ለመገናኛ ብዙሃን በብሉ ሰጥቷል። ይሄንን ተናገሩ ብሎ ሰጥቷል እኮ። ከምድር ላይ ያለው ጉዳይ እኮ አይደለም። ይሄንን በፕሮግራም ነው የሚሄዱበት። እሱም ራሱ መጥቶ የሚናገረው ተናገሩ ያለውን ነው እንጂ የሚናገረው እኛ ከምንኖርበት እኔና እናንተ ከምንኖርበት ምድር ጋራ የሚገናኝ አይደለም። የነሱ የራሳቸው parallel universe ውስጥ ያለውን ነገር ነው እንጂ የሚያወራው ኢትዮጵያ ውስጥ ያለው ሰው ይሄ ሳይገባው ቀርቶ አይደለም። አእምሮ ይዘህ የምትንቀሳቀስበት ከሆነ you know homo sapiens ከሌላው የሚለያቸው ከhomo habilis ከምናምን የሚለያቸው አእምሮ ስላላቸው ነው። sapiens ናቸው ያስባሉ ነው ያ ነው የሚለያቸው። አእምሮ አላቸው ነው። አየ ሆሞ ኢሬክተስ የሚባለው ተነስተው በእግሩ ቆም አይደለም በኤቮሉሽነሪ እንትን የምናውቀው ሆሞ ኢሬክተስ ተነስተው ሲቆም እጁንም መጠቀም ጀመረ። ሆሞ ሄብልስ ሆነ። የአእምሮም ሲሲ ቮሊዩም እያደገ መጣ። እንደዚህ ተጎንብሶ የነበረው ቀጥ ብሎ ሲቆም አእምሮም እያደገ መጣና ማሰብ ቻለ፣ በቋንቋ መናገር ቻለ። ሆሞ ሴፒየንስ እኛን ማለት ነው። ከእንስሳ የሚለየን ማሰብ መቻላችን ነው። ለሆሞ ሴፒየንስ ግን አእምሯቸው ለነሱ ዋጋ ከሌለው ምንድነው ዋጋ ያለ? ምን ዋጋ አለ? ቅድም የነገርኩ ነገር አለ። ለብልጽግና መሪዎች ሶስት ነገሮች ናቸው አሁን አስፈላጊ ነገሮች። አንድ መብላት፣ ጥሬ ስጋ መብላት፣ ሁለት አረቄ መጠጣት፣ ሶስት በዘይተኝነት መኖር ነው። ይሄ ነው። ይሄ ግን ለአሳሞችም የአሳሞችም የሚያደርጉት ነው። ይሄንን ሆሞ ሴፒየንስ አይደለም የሚያደርጉት፣ አሳሞችም ያደርጉታል። ለዛ አሳማም ይሄንን ነው እያደረገ የሚለው። ስለዚህ ለገሰተሉ ራሱ ፕሮግራም አውጥቶ እንደዚህ ተናገሩ ብሎ ከሱ በኋላ ደግሞ እሱ ራሱ መጥቶ ሲናገር እነተም ተናገረ ብሎ የሚቀበል ሰው በኢትዮጵያ ውስጥ ካለ ያም ከነሱ የተለየ አይደለም። የአሳማ ፖለቲካ ብሎ ታላንድ ልጅ ካንድ ግዜ ይሄንን የሚቀበል ተነግሮ የየው ለገሰ መጥቶ እንዲህ ብሎ ሊናገር ነው ይላል። አሁን ጎጃም ውስጥ ያለ መርአዊ ላይ የሚኖር ሰው ሰላም ነው ቢል ነው ጎጃም ጸጥቷል የሚልና ጎጃም ውስጥ ምንም እንቅስቃሴ የለም ሰሜን ሸዋ ሁሉም ጨርሰናል የሚል ሰሜን ሸዋ ውስጥ ያለ ይሄንን ሊቀበል ነው? እነሱ ሊለን ነው? ሰሜን ሸዋዎችና ጎጃሞች በቀደም እኮ ዝናብ የዘነበው በተፈጥሮ አይደለም እኛ ነው ያዘነብነው ቢል ሰሜን ሸዋ ውስጥ ያለ ሰው ሊቀበለው ነው? ታዲያ ድርቅ ሲያስቸግረን ለምን አታዘንቦልን? ድርቅ እኮ አስቸግረን እና ይሄ በዛ ደረጃ የምንናገርበት ነገር አይደለም። ነገር ግን አንድ እዚህ በዚህ ላይ አንድ ጽሑፍ ላይ ሰዎች የጠየቁት አለ። ኦላም የኦሮሞ ነጻነት ሰራዊትም ተከሷል በሰብአዊነትን በማጥፋት። አዎ ተከሷል። ነገር ግን ኦላም የሚለው ነገር የለም። ኦላ የሚለው ነገር የለም ወይ? ይመርመር፣ ሁልጊዜም ይመርመር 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 ነው የሚለው። ይመርመር ይውጣ እውነቱ። ኦላ ተጠያቂ የሚሆንበት ነገር ካለ ይጠየቅበት፣ ይመርመር። ይሄው የትራንዚሽን ፍትህ እንላለን። ትራንዚሽን ሳይኖር ስለ ትራንዚሽናል ጀስቲስ እያወራን ነው። ትራንዚሽን እኮ የለም። ስለ ትራንዚሽናል ጀስቲስ የሚያወሩት የለም እኮ እሱ ራሱ እና ይመርመራ ይታወቅ፣ እውነቱ ይውጣ። የገደሉት ናርያኑን የገደሉትም እነሱ ሁሉ ይታወቅ። ይህን ሁሉ በደል በኢትዮጵያ ላይ ፈጸሙ ይመርመር በገለልተኛ። ነገር ግን የሚከራከረው ማን ነው? አይመርመር ብሎ የሰብአዊ መብት የተባበሩት መንግስታት የሰብአዊ መብት ኮሚሽን ገብቶ ስራውን አይስራ ብሎ ሲከላከል የነበረ ማን ነው? ነፃ የሆነ ሰው ይመርመር ይላል። ነፃ ያልሆነ ግን የወንጀለኝነት ክስ በአእምሮ ላይ ስላለ አይሆንም ይላል። ስለዚህ ኦላ አድርጓል ከተባለ ይመርመር፣ እሱም ለፍትህ ይቀር። ከድሮ ጀምሮ የነበረ ጉዳይ ነው። ይመርመር፣ በዛ ይፈጸማል የሚል ሀሳብ ነው ያለኝ። እዚህ ላይ ተስፋ የለኝም። ለጠየቀኝ ሀገራዊ ምክክር ተስፋ የለኝም። ይህንን ያልኩትን ግን ቪዲዮውን አስቀምጡልኝ። ፕሬዚደንትነት ቮት ስታደረጉ የዛሬ ምናምን ዓመት ያን ለዛ ይቀመጥል። እሺ፣ የተከበራችሁና የተወደዳችሁ አሁን ወደ ማጠቃለያ እየደረስን ያለ ነው።
ወዳችሁ መርጣችሁ ኦርቢት ሚዲያን ስለምትከታተሉ ከልብ ከልብ እናመሰግናለን። ፕሮፌሰር ሕዝቅኤል ጋብሳ ረጅም ጊዜ ሰጥተውናል። እጅግ በጣም እናከብራችኋለን። በእርግጥ እየደከማችሁም እንደሆነ እናምናለን። ወደ 3 ሰዓት ሆኖ ኦልሬዲ አልፏል። ሙሉ ዝግጅት ላይ ነበሩ፣ ግን የመጨረሻ የማደርገው ጥያቄ በአጭር ደቂቃም ይመልሳሉ ብዬ ተስፋ አድርጋለሁ። እርስዎም ጠቃቅሰው አልፈዋል። በአጠቃላይ ደቡብ ኢትዮጵያ ክልል አካባቢ ያለው ነገር በአሁኑ ሰዓት ከቁጥጥር ውጭ ሆኗል። መረጃ አለዎት ብዬ ተስፋ አድርጋለሁ። በአሁኑ ሰዓት የክልሉ አመራሮች፣ የዞን አመራር አካላት ፈራርሰዋል ማለት ይቻላል። ሁሉም ዞኖች፣ ሁሉም ወረዳዎች፣ ሁሉም መዋቅሮች ውስጥ አመራሩ የስራ ኃላፊዎች በአጠቃላይ ለሁለት ተከፍሏል። ይህን ያደረጉት ደግሞ ክልሉ ያሉ ሁለቱ አካላት ናቸው። ሁለት ስራ አስፈጻሚ በስም አለመጥቀሱ ጥሩ ቢሆንም እንኳን መጥቀሱ የማይቀር ነገር ነው። አለማየሁ በወዴና ተስፋ ይገዙ የሚባሉ አሉ። እነዚህ ሁለቱ ጎራ ፈጥረው በመንቀሳቀሳቸው በአጠቃላይ ከክልሉ ውስጥ ያሉ አመራሮች ከላይ ከክልል እስከታች ወረዳ ድረስ ያሉት ለሁለት ተከፍሎ ነው ያሉት። ክልሉ ከፍተኛ የሚባል ችግር ውስጥ ነው ያለው። መንግስት ሰራተኛ እንግዲህ እንደ ሀገርም ያው ያሉ ችግሮች አሉ። እንደ ብልጽግና ዘመን የማይካዱ ሀቆች አሉ። የሚገርም ነገር ወላይታ ውስጥ ለ2 ወራት ለ3 ወራት የመንግስት ሰራተኛ ደሞዝ እየተከፈለ አይደለም። የጤና ተቋማት ቶታሊ ተዘግተዋል። ህዝቡ የህክምና አገልግሎት ለማግኘት ሄዶ ተዘግቶበት እዛው በር ላይ የሚሞቱ በርካቶች ናቸው። አገልግሎት የሚባል ነገር ቆሟል ቶታሊ። በጀት እንግዲህ ከቅርብ ጊዜ በፊት ከ4-5 ወር በፊት ይመስለኛል ወደ 37 ቢሊዮን ብር የሚጠጋ ለክልሉ ተበጅቶለታል። ይሄ ሁሉ ጠፍቶ በአሁኑ ሰዓት ሽባ ሆኖ ነው ያለው። ቅድም የገለጽኩት የአመራሮች ሽኩቻ አለ። ይሄም ይሁን ይህም እንዳለ ሆኖ ወላይታ ላይ ግን ታርጌት የተደረገ አንድ ነገር ያለ ይመስለኛል። ባለፈው ይፋ የተደረገው ፊልም እንግዲህ ወላይታ ውስጥ አማጺ ቡድን አለ፣ ታጣቂ ቡድን አለ የሚል ነው። በዚህም ቅድም ያዕቆብ ሲገልጽ የነበረውን አንድ ሌባ ግለሰብ ወላይታ የነበረ ወላይታ ሰዶ የነበረ ነገር ግን ከሌላ አካባቢ ቤተሰቦቹ ወላይታ ያልሆኑ ከሰሜን አማራ ክልል አካባቢ የመጡ እዛ ወላይታ የነበረ ሆኖ መጨረሻ ላይ ልጁ ሌባ ሆኖ ሲያስቸግር ከአካባቢው ሰውም አባሮ የሰው ሞተር ሰርቆ ሽጦ ፖሊስ ፈልገው ወላይታ ለቆ የጠፋ ነው። ከዛ ከ2 ዓመት በኋላ ያ ግለሰብ ያ ወጣት በህይወት መኖሩን እንኳን እናት አባቱም የአካባቢው ማህበረሰብም ያወቀው በዚሁ ፊልም ነው። ይሄን እያሉ ይዞ መጥቷል። ይሄ ማህበረሰቡ ላይ ህዝቡ ላይ ይሄን ፊልም የሰሩ አካላት ምን አስበው ነው? ምንን ያመላክታል? ምናልባት እርሶም ሩቅ አይደሉም ለዚህ መረጃ፣ ሀገሪቷ ውስጥ ለሚከሰተውም ነገር እንዲህ እየተባለ ነው ሌሎች ክልሎች ላይ ጦርነት የተቀሰቀሰው፣ ተመሳሳይ ሰብአዊ ዴሞክራሲያዊ መብት ጥሰቶች የተከሰቱት እና ወላይታ ላይ ምን የታሰበ ይመስሎታል? ይሄን እንዴት ያዩታል? ከዚህ ውጭ ደግሞ ምናልባት እስካሁን የወላይታ ህዝብ ከምኒልክ ጊዜ ጀምሮ ከፍተኛ የሚባል የመብት ጥሰቶች ሲፈጸሙበት የመጣ ማህበረሰብ ነው፣ ህዝብ ነው። እርሶም ብለዋል የራሱ ግዛት የራሱ መንግስት የነበረው ታላቅ ጠንካራ የሚባል ህዝብ ነው። ነገር ግን መንግስታት በመጡ ቁጥር ይህን ህዝብ ይህን ብሔር ይደቁሳሉ፣ ይደፍቃሉ፣ ሰብአዊ ዴሞክራሲያዊ ዘርፈ ብዙ የመብት ጥሰቶችን ይፈጽማሉ። ምናልባት ለዚህ እጅግ በጣም እንደ ምክንያት ተደርጎ ሊወሰድ የሚችለው ህዝቡ የራሱ የሆነ የታጠቀ ሰራዊት አለመኖሩ ነው ብለው ሊያስቡ ይችላሉ። ይሄ ከተከታዮች ከወላይታ አካባቢ ተከታዮች የመጣ ጥያቄ ነው። ስለዚህ ህዝቡ የራሱ ሰራዊት የራሱ ታጣቂ ቡድን አለመኖሩ የጥቃት ሰለባ አድርጓል የሚለውን ሼር ያደርጋሉ፣ ይጋራሉ? እችን መጨረሻ ላይ ይመልሱና ከዛ በኋላ ወደ ማጠናቀቅ እንሄዳለን። ፕሮፌሰር መልካም፣ በተደጋጋሚ ስለ ደቡብ ኢትዮጵያ ተጠይቋል። እኔም ነካነካ ለማድረግ የሞከርኩ ይመስለኛል በዚህ ጉዳይ ላይ። ቅድምም እንዳልኩት በደቡብ ኢትዮጵያ መጀመሪያም ህገ መንግስታዊ ስርዓት አይደለም የተደረገው። ልክ ስለ አማራ ክልል እንዳልኩት በአማራ በኩልም ያ ጥያቄ የነበረው አልነበረም። ጥያቄው ማለት ለአማራ ብሔር የብሔር ጥያቄ አለኝ ብሎ የተነሳ አልነበረም። ካልተነሳ ለምን እንደሰጠህ አንተም የሰጡት ናቸው ምክንያቱን የሚያውቁ። ያልተነሳ ጥያቄ መልስ አያስፈልገውም ነበር፣ ግን አደረጉት። ቅድም ባልኩት ምክንያት በአማራ ክልልም መፈጠር የሌለበት ነገር ተፈጠረ። ክልሉ ነው እንግዲህ ከዛ በኋላ ክልሉ መንግስቱ ኃይለ አማራም አምሃራ ነው ያለውን ሌላው አማርኛ ነው እንጂ አማርኛ የወታደሮች ቋንቋ ነው እንጂ የአማራ ብሔር የለም የሚሉ ሰዎች በሰፊው በተለያየ አቅጣጫ ሲናገሩ ነበር። አማራ የለም የሚሉ መስፍን ወልደማርያምም ነበሩ።
ምሮል ማራም በነገራችን ላይ የአማራ ብሔርም አይደሉም ነገር ግን እዛ ወሎ ሲያድጉ ነው የተሰጣቸው እንጂ ከደቡብ ናቸው ሳቸው ይሄ ነገር እንደውም አንድ ጊዜ ከመጀመሪያ ላይ ለማውጣት ሰዎች ተነስተው እንዴት ታወጣላችሁ ብሎ ለምነው የብሔር ማንነታቸው ተለምኖ ነው መስፈኖል ደማራም አሁን ሳቸው አርፈዋል ስለዚህ ብዙ ዘላ አላደርግም ስለዚህ የለም የሚባል እንደ ብሔርም የለም እንኳን ጥያቄ ማንሳት እንደ ብሔርም የለም የሚባል ክልል ይሄ ነው ክልል ብለህ ስትሰጠው የሌላዎቹን እንደሚጨፈልቅ ያው ግልጽ ነው እና ለሌሎቹ ችግር እንደፈጠረ ደቡብም ይሄ ነው ደም ለክቻው ወጋግዳ ነው አይደል የሚባል የነበረው አንድ ብሔር ለመፍጠር የተደረገው ግን አለመሄዱን አውቀው ተመለሱ ያልኩበት ደቡብ ደግሞ ቅርጫት ነው ቅርጫቱ ራሱ በመኖሩ ቅርጫቱ በመኖሩ ብሔሮቹ እንደሌሉ አድርጎ ብሔሩን ደቡብ አድርጎ አቅጣጫ አድርጎ መሄዱ ትክክል አይደለም ዲዛይኑ ራሱ ትክክል አይደለም ገና ከመጀመሪያው ስለዚህ መብታችን ይከበር ብለው እኮ ወላይታም ህገ መንግስቱ የሚሰጠውን መብት ተጠቅሞ ህገ መንግስቱ የሚሰጠውን አካሄድ ተከትሎ በዞን ደረጃ ጥያቄ ጠይቋል ጉራጌ አዲያም በሁሉም 12 አካባቢ ብሔረሰቦች ጠይቀዋል ሌሎችም ያንን ፍላጎት አላቸው ይሄ የህዝብ ጥያቄ ነው ከማንነት የሚመነጭ ከፍትህ የሚመነጭ ከእኩልነት የሚመነጭ ከነጻነት ፍላጎት የሚመነጭ የሰው ልጅ ጥያቄ ነው የሰው ልጅ ሁሉ የሚጠይቀው ጥያቄ ነው ወላይታ የሚጠይቅ ቀደም ስለ ኦሮሞ ስናገር ያልኩት ሁሉም እኮ የሚጠይቀው ራስን ለማስተዳደር የሚለው ዓለም ላይ ያለ ህዝብ ሁሉ የሚጠይቀው ጥያቄ ያንን ከህገ መንግስቱንና ህገ መንግስታዊውን አካሄድ ተከትሎ የሄዱትን እሱን አዳፍነ ታሪኩን ረስተ የወላይታ ህዝብ የሲዳማ ህዝብ የሀዲያ እነዚህ ሁሉ ታሪክ ያላቸው ያንን ናፍቆት የላቸውም ከዛ ጋራ ምንም ግንኙነት የላቸውም እነሱ ኢትዮጵያዊ ሆነዋል የራሳቸው መንግስት ጋራ ምንም ታሪካዊ ግንኙነት የላቸውም አሁን እነሱ የጠየቁት ጥያቄ አይደለም እኔ ያልኩት ነው የሚሆነው ብለው በአዳራሽ ተወካዮች የሚባሉትም ጠጥቶ መመረጃቸው አልነበረም እንደ የብልጽግና ፕሬዝዳንት መጀመሪያ እኔ ነኝ የማውቀልህ ደግሞ ይናገራሉ እነሱ ራሳቸው እኔ አውቅልሃለሁ ይላሉ ሌሎች ተቃዋሚዎች ብለው ራሳቸው አሁን በተግባር የተገለጸ ፈጠሁት የሚለው የኦሞ የደቡብ ኦሞ የደቡብ ኢትዮጵያ ማዕከላዊ ኢትዮጵያ ማን የጠየቀው ጥያቄ ነው ማን በዛ መንገድስ ጥያቄው ይመለስ ለሚባል የትኛው ህገ መንግስት ነው ስለዚህ እነዚህ እኮ ህገ መንግስታዊ ያልሆኑ ክልሎችን እየፈጠረ መብትህን ሰጠው የሚለው አሁንም መብትህን እየገፈፈ መብትህን ያለው የሚል እንደዚህ አይነት ግፍ እየበለጠ ግፍ አለ እየገፈፈ ሰጥቻለሁ የሚል አገኘው የምትለው የታገልክለትን የደማህለትን ያጠፋህ አጥንት የሰባበርክለትን እሱን እያጠፋብህ ከዛ በኋላ ግን ሰጥቻለሁ አታመሰግነኝም የሚል እንዳልከው ይሄንን አደረገው ወላይታ ውስጥ ጠንክር ያለ ጥያቄ እንደነበረ ያውቃል ወላይታ ውስጥ ያለው ጥያቄ ወላይታ ብሔር በመሆኑ ብቻ ሳይሆን ቀደም እንደተናገርኩት ብሔር በመሆኑ ብቻ ሳይሆን መንግስት ስለነበረ የተወሰደብኝ ይመለስልኝ የሚል ለጅትነት ጥያቄ ያንንም ደግሞ ጸነጻ መንግስት አይደለም ራስን በራስ ያላስተዳደር የሚል ህገ መንግስታዊ በኢትዮጵያ ውስጥ ያለ ህገ መንግስታዊ ጥያቄ ነው ወላይታ ያቀረበው ይሄ ለብሔሮች ሁሉ ይገባል የተባለ የብሔር ጥያቄ መልስ ነው እንደ ወላይታ ያለ እንደ ሀዲያ ያለ ግን ሲጠይቀው ከዛም በላይ ይሆናል የተወሰደብኝ ይመለስልኝ ራስን ሳስተዳደር ነበርና የተወሰደብኝ ህገ መንግስቱ ስለሚፈቅድልኝ ይሰጠኛል ሌላ ኦሮሞ ያገኘው ሶማሌ ያገኘው እንደ ሶማሌ ብሔርነቱ እንደ ኦሮሞ ብሔርነቱ ያገኘው ክልል ለኔ የሚሰጠኝ ወላይታ ለምንድን ነው የሚያንሰው ሌሎችስ ለምንድን ነው የሚያንሰው ለቁጥር ጉዳይ ይሄ ጠንካራ የሆነ ጥያቄ በወላይታ ውስጥ እንዳለ ያውቃሉ በአግባቡ ያውቃሉ ያ ጥያቄ እንዳልኩት ስላልተመለሰ ያውቃሉ ለሁለት ተከፍለዋል ብለሃል ልክ ነው ሁሉም ቦታ ላይ ለሁለት ተከፍለዋል አመራሩ አንዳንዶቹ የሆድ ፖለቲካ የያዙ የአሳማ ፖለቲካ የያዙ ሆነዋል
እዛ ትግል ውስጥ የነበሩ ትግል ውስጥ የነበሩት ነገር ግን ስልጣን በጣም ይባራ አሁን በሲዳማ ላይ የምታዩ ትግል ውስጥ የነበሩ ሰዎች ናቸው። አሁን የክልሉ ገዢ ሆነናልና እኛ ደግሞ ተራችን በተራችን የምንገዛ እንደሆነ ቢሉ የአሳባ ፖለቲከኞች ሆኖ አሉ። ነገር ግን የህዝብን ጉዳይ ይዘው ያሉና በዛ ለመቀጠል የሚፈልጉ ደግሞ እስርቤ ስንት ጊዜ ነው የታሰሩት? ፕሮፌሰር ማን ወዳጆ ናቸው? ፕሮፌሰር ናቸው። ስንት ጊዜ ነው የታሰሩት? እዚህ ጉዳይ ነው ስንት ጊዜ ነው ያሰሯቸው? ምንድን ነው ያደረጉት? ምንድን ነው ያሉት? ህገ መንግስቱ የሚሰጠው ህገ መንግስታዊ አካሄድ የተከተለ መብት ይሰጣል። ከዛ በላይ አሰፋ ወዳጆ ናቸው። ያ እና ሌሎችም ከሀገር የተባረሩ ሌሎችም የታጎሩ ሌሎችም የተሸበቡ ሌሎችም ብዙ አሉ። ጥያቄው እስካልተመለሰ ድረስ ይሄ ነገር መልስ አይሆንም። ብልጽግና ግን አዙሮ የሚያይ አይደለም። ኢህአዴግ የሰራውን ነገር ያ ቅርጫት ትልቁ ቅርጫት የሚባለውን ቅርጫቱን ስላሳነስክ መልስ ነው መባል አይቻልም። ከወላይታ ህዝብ ይህንን ጥያቄ መውሰድ አትችልም። እስካልመለስከው ድረስ መውሰድ አትችልም። እስካልመለስከው ድረስ እስካላከበርከው ድረስ መመለስ አይቻልም። ኢህአዴግም አልቻለም። ጥያቄው የነበረው ይሄ ነው። ብልጽግና ምን እንደሚያስቡ ነው ያላቅም። ግን ብያሃለሁ፣ ለማሰብ የሆሞ ሴፒየንስ አይደሉም እነሱ እያለ ለማሰብ አይችሉም። እና ነው ይህን የሚያደርጉት። ግን ጥያቄው እስካልተመለሰ ድረስ ሰላም አይኖርም። ወላይታ በትጥቅ ትግል ለመታገል ስለማይችል ነው ያልከው፣ ቅድም እኮ ተናግሬያለሁ። የኦሮሞ እኮ ወደው አይደለም ፈልገው አይደለም ፈልጎ ወደ ጫካ የሚገባ ፈልጎ የደን በደን ውስጥ ያለ ጥራጥሬና ፍሬ እየበላ ለመኖር የሚፈልግ ሰው የለም። ህይወቱን ሰጥቶ ለመተኮስ የሚፈልግ ሰው የለም። ቅድም ያዕቆብ አንስተሃል፣ የመብት ጥያቄ ትግል ሳይሆን የኑሮ በህይወት የመኖር የህልውና እንደ አንድ ሰው የህልውና ጥያቄ ውስጥ ነው የገባ ነው ያ ትግል ነው አሁን ያለው። አሁን እንደ ወላይታ የመኖር እንደ ሀዲያ የመኖር እንደ ሲዳማ የመኖር እንደ ሌሎችም ጉራጌ ስልጤ የመኖር ጥያቄ ነው ያለው በኢትዮጵያ። ያንን ጥያቄ ካነሳ የመብት የቡድን ጥያቄ እንደ ወላይታ ማንሳት ብቻ እንደ ግለሰብ ለመኖር አትችልም። ስለዚህ እንደ ግለሰብ ያለህንም መብት ለማስከበር እንደ ማህበረሰብም ያለህን መብት ለማስከበር ተገፍተህ ነው የምትሆነው። ተገፍተህ ወደዛ መሄድ ግድ ነው የሚሆነው፣ ግዴታ ነው የሚሆነው። ለህይወት በህይወት ለመኖር ማለት ነው። አሁን እሱ ነው ብዬ በቴሌቪዥን ላይ እኔ መልስ ለመስጠት አልሄድም። ግን ገፍተህ ካመጣህ ቅድም እንደተናገርኩት መብትን ካሳጣኸው፣ የህልውና ጥያቄ ካነሳህበት፣ ሰው ሁሉ ለመኖር ሲል የህልውና ትግል ማድረግ መጀመሩ ግዴታ ይሆናል። ያ ግዴታ ደግሞ ህጋዊ ይሆናል። ያችን መብት ነው ፕሪናውንስ የማታደርገው። በህልውና ለመኖር ቲረኒ ካለ ሪበሊየን አጋንስት ቲረኒ የማትገሰስ የማትወሰድ መብት ናት። የማትነጠቅ ኢንኤሊየነብል ይሉታል በነሱ ቋንቋ፣ የማትወሰድ መብት ትሆናለች። ያንን መብት መጠቀም ግዴታ ይሆናል። በማንኛውም ቦታ በወላይታ ብቻ ሳይሆን በየትኛውም ህዝብ ዘንድ የሚል አስተሳሰብ ነው ያለው። ፕሮፌሰር አሁንም እዚህ ጋር ግን እናመሰግናለን ከኛ ጋር ቆይታ እያደረጋችሁ በጣም ወሳኝ መረጃዎችን እያገኛችሁ እንደሆነ ተስፋ እናደርጋለን። አሁንም ምናልባት ቆይታችሁ ገባችሁ አድማጭ ተመልካቾች ካላችሁ ቻናሉን ላይክ፣ ሰብስክራይብ እና ሼር በማድረግ መረጃው ለሌሎችም እንዲደርስ በማድረግ ቻናሉ የተፈለገውን ዓላማ እንዲያሳካ ወደ ህዝብ በመድረስ ህዝብን በማንቃት በኩል የበኩሉን እንዲወጣ የእናንተ ድጋፍ ከፍተኛ ስለሚሆን የራሳችሁን ግብዓት እያከላችሁ እንድትሳተፉ
ትሬና ካርባሎ ፕሮፌሰር ብዙ ነገሮችን እግረ መንገድ አንስተዋል። ቀደም አንድ ተመልካች የተቀበለው እንትናል ጥያቄ ነበርና እግረ መንገድ ብዙ አንስተዋል። እሱን አንስቼ ከዛ በኋላ በነበኩል እንግዲህ የመጨረሻ የምለውን አንድ ሁለት ጥያቄ አክዬ በዛው አበቃለሁ። በኩሌ ምን መሰለህ ፕሮፌሰር፣ አንዱ አድማጭ ተመልካች ቀደም ማህበራዊ ድረገጽ ላይ ያስቀመጠልን እንትናል ጥያቄ አለ እና ምንድነው ያለው? መልሶታል ኦፍ ኮርስ መልሳገ አግኝቷል ብዬ አስባለሁ። ያ አድማጭ ተመልካቻችን የኦሮሞ ነጻነት ሰራዊት አድማጭ ተመልካቾች ተጠቀመው ስም ለኛ ሚዲያ የሚመጥን ስለ አይደለ መጠቀም አልፈልግም። የሸኔ ኦነግ ሸኔ ብሎ ጠቅላይ ሚኒስትር አብይ አህመድ የፈጠረው ድርጅት ማለት ነው። በዛ ስም አድርጎ ነው ግን ምናልባት በልቡ ያለው የኦሮሞ ነጻነት ሰራዊት ለማለት ስለፈለገ ብለን በዚህ አግባብ ነው እንትን የምንለው። የኦሮሞ ነጻነት ሰራዊት በንጹሃን ላይ የሚያደርሰው ግፍ ወይም ጉዳት እንዴት ነው እንዴት ያያሉ የሚል ነበረ ያቀረበው ጥያቄ። ምላሽ ሰጥቷል ብዬ አስባለሁ። እግረ መንገድ በሚናገሩበት ሰዓት የኦሮሞ ነጻነት ሰራዊት በተደጋጋሚ ጥሪ እንደሚያደርግ ይሄንን ጥፋት ንጹሃንን ማፈናቀል፣ መግደል፣ በተለይ ሌሎች ብሔሮችን ከኦሮሚያ አካባቢ የሚደርሱ ጥቃቶችን ኦሮሞዎችንም ራሳቸውን መግደል ማፈናቀል ማን ከጀርባ እንዳለን ማን እንደሚፈጽም ይጣራ በሚል በተደጋጋሚ እንደምጠይቅ እርሶም ገልጸዋል እና አድማጭ ተመልካችን ምላሽ አግኝተዋል ብዬ እገምታለሁ። በዚህ ሌላው በእኔ በኩል ያለው ጥያቄ የመጨረሻው ይሄ ስርዓት እንግዲህ ፕሮፌሰር እርሶም በደንብ አድርገው አብራርተዋል። በጣም የሚያሳዝን ነው። በዓለም ላይ ታይቶ የማይታወቅ ሞራል የሌለው ሀገር ለማስተዳደር ብቃት የሌለው እና አገርን ወደ ቁልቁለት የወሰደ የህልውና አደጋ ላይ ሁሉንም ዜጋ ስጋት ላይ የጣለ ስርዓት ሆኖ ነው የምናገኘው። ትግሎችም እንግዲህ እየተካሄዱ ነው። እንደገና እንግዲህ ወደ ሌላ ሳይክል የለውጥ ሳይክል ውስጥ ተገብቷል። የሰው አእምሮው እዛ ላይ ነው ያለው። ነገር ግን ምንድን ነው የምታየው? አሁን የኦሮሞ ነጻነት ሰራዊትም ትግል እያደረገ ነው። በራሱ በኩል ህወሓትም እንትን አድርጓል። የራሱን ከፍተኛ ትግል አድርጎ እንግዲህ እስከ ደብረ ብርሃን ደርሶ የተመለሰበት አግባብ ነው የነበረው፣ ሳይሳካ ማለት ነው። የኦሮሞ ነጻነት ሰራዊትም ከፍተኛ ትግል እያደረገ እንደሆነ ይታወቃል። አሁን ደግሞ የአማራ ፋኖ ነው የአማራ ኃይሎች እንበልና የአማራ ኃይሎች ከፍተኛ ትግል እያደረጉ ነው በክልላቸው። አሁን እነኛ ኃይሎች በመሀከላቸው የምታየው ካልተባበሩ፣ በትብብር ካልሆነ ይህንን ስርዓት እንትን ማለት ይቻላል ወይ? ለብቻቸው የሚያገኙት ድል ለሀገር ፋይዳ ያስገኛል ወይ? አንዱ ለምሳሌ የሆነ በለስ ቀንቶት ድል ቢያደርግ እንበልና የስርዓት ለውጥ ቢያመጣ ይሄ ብቻውን ለሀገር ጥቅም ይኖረዋል ወይ? እንዴት ይታያል? እና የአማራ ፋኖ በተለይ አሁን ባለው አካሄድ አሁን ባለው ቁመና ለትብብርስ እንትን አለው ወይ? ይመቻል ወይ? የትግሉ አካሄድ ቅርጹ፣ ይዘቱ፣ አላማው፣ ስትራቴጂው፣ ለሌሎች ያለው እይታ ለትብብር የሚመች ደረጃ ላይ ደርሷል ወይ? ለአቅመ ትብብር የደረሰበት አግባብ ይኖራል ወይ? እንዴት ያለው እሱን ኦላና ቲፒኤልኤፍ በጦርነት ወቅት እንትን እንደነበራቸው ይታወሳል። ስምምነቱ እንደነበራቸው ይታወሳል። ምን ላይ እንዳለ በእርግጥ ማጣት በሚዲያም የተነገረ ነገር የለም። የሰማነው ነገር ባይኖርም ግን አሁን ለትብብር ያለው እድልና ይሄ ስርዓት ለብቻው ደግሞ የመጣል የመለወጥ ሁኔታው ኦፖርቹኒቲ ምን ይመስላል? ፕሮፌሰር በርሶ እይታ ይሄንን ለመጠየቅ ነው። በሌላ በኩል አመሰግናለሁ። መልካም። ስለዚህ ስለ ኦሮሞ ነጻነት ሰራዊት ስለተነሳው ቅድም ያልኩትም አለ ይመርመር ያልኩት አለ። ተጨማሪ ደግሞ አንድ ሁለት ነጥብ ላንሳ በዚህ ጉዳይ ላይ። ለምሳሌ በግንቢ አካባቢ 300 ሰዎች አማሮች ተገደሉ የተባለበት እና የተነገረበት ጊዜ አለ። ያንን ያደረጉት የኦሮሚያ መንግስት ባለስልጣኖች ናቸው፣ የገደሉት እነሱ ናቸው ብሎ የኢትዮጵያ የፓርላማ አባል የሆነ ሰው አንገሳ የሚባል ፓርላማ አባል የነበረው ብዙ ጊዜ ወጥቶ ተናግሮ እነሱ ናቸው የገደሉት ነው ያለው። አጥቶ ተናግሮታል፣ እነሱ ናቸው የገደሉት። የኦሮሞ አባገዳዎችን የአባገዳ አባል ካውንስል አባላትን 14ቱን አንድ ላይ ሲገል ማን የገደለው ነው ያሉት? ከኔን የገደለው ነው ያሉት።
ያን ጊዜ ግን ማን እንደገደለ ይሄ የሮይተርስ ሪፖርት በመረጃ አስደግፎ ዳኞችን ፖሊሶችን የአይን እማኞችን ሁሉ ተጠቅሶ ማን እንደገደለ የኦሮሚያ መንግስት ነው የገደለው ብሎ አሰራሩን ሁሉ ተናግሯል። ይሄ ኮሬ ነገኛ የሚባለው የኦሮሚያ ፕሬዝዳንት የኦሮሚያ የፓርቲው ኃላፊ የጸጥታ ክፍሉ ፖሊስ አዛዡ አምስት ሰዎች ቁጭ ብለው ውሳኔ የሚሰጡበት ነው ግደሉ ብሎ ይሄንን እኛ እናቃለን አስቀድሞ ያው በሮይተርስ ግን ስለተ ሪፖርት ስለተደረገ ያን ሪፖርት ማየት ይችላል ማን ገደለ ለሚባለው ያ ሪፖርት በቂ ነው የሚናገረው። ሌሎችም because I am Oromo Emilia የAI የአምነስቲ ኢንተርናሽናልም የተናገረው አለ ማን ገዳይ እንደሆነ የብልጽግና አባል የነበረው እንደነ ምልከሳ ያሉ ምን ሲያደርጉ እንደነበረ ባለስልጣን ሆኖ ምን ሲፈጽሙ እንደነበረ ተናግረዋል። ስለዚህ ኦሮሞ ጫጫሎ ሲሞት ማን የገደለው ነው ያሉት? ሸኔ ነው የገደለው ነው ያሉት። ምንም እኮ ምርመራ ሳያደርግ ሸኔ ነው የገደለው ነው ያሉት የብልጽግና ሰው። ስለዚህ ሰው ይሄን ያህልም በዚህ ነገር ላይ አሁን በቴን ማን እንደገደለው ማን ትዕዛዝ እንደሰጠ ሁሉ እኮ ይታወቃል እናውቃለን። ከሆቴል ማን እንደወሰደው እኮ እናውቃለን። ከሆቴል አውጥተው ከገደሉት በኋላ እዛ አካባቢ እንትም ተዘጋ ኢንተርኔቱ። ከኔ ነው ኢንተርኔት የሚዘጋው? ከኔ መጥቶ ኢንተርኔት መዝጋት ይችላል? ይሄን ያህልም የኢትዮጵያ ህዝቦች ጥያቄ የሚጠይቁትም ሰዎች ማመዛዘን ስለምትችሉ ማን እንደሆነ የሚጠቁሙ ነገሮች አሉ። ከራሳቸው ውስጥ ወጥተው የሚናገሩት ነው እንጂ ከውጪ የሚነገረው አይደለም። ከውስጡ ያለው የሚናገሩትን ያንን የሮይተርስ ሪፖርት ጁሊያ ፕራቪቺኒ የምትባል ሴት የጻፈችውን እሱን ይዩት ማን ምን እንደሚያደርግ። ይሄ አለ ፖሌላ ያንን የገደሉት እነሱ ናቸው 300 የፈጁት የሚሉትን ያጣሉ። ሌላ ነገር ደግሞ ልጨምር ዜላ ሁለተኛ በዚህ ጉዳይ ላይ ከአማራ ክልል በአባይን ተሻግረው በቡሬ በኩል ባለው ድልድይ ተሻግረው መጥተው ሆሮ ጉድሩ ውስጥ ኦሮሞዎችን ሲያርዱ የነበሩ አሉ ሰዎች አሉ የሚታወቁ። ለምንድን ነው የሚታወቁ? ምን አንገት ቆርጠው ጦር ላይ ሰክተው መግለጫ ሲሰጡ አይተሃል? ገለው መግለጫ ሲሰጡ ታይቷል። ከዚህ የበለጠ እማኝነት አለ እንዴ? ከዚህ የበለጠ እኮ እማኝነት የለም። ኦሮሚያ ውስጥ ከአማራ ክልል የመጡ ሰዎች በመደበኛ የሚባል ተፈራ ነበር ማለትም በኢጤሳ ሸለቆ በቀጠው ሸለቆ በነዚህ ሸለቆዎች ሰው ባልነበረባት የሰፈሩ ነበሩ። እዛ ሄዶ ሀብታም የሆኑ ብዙዎች አሉ ከአማራ ክልል የመጡ ለ30 አመት የነካቸው ይለም የኦሮሞ ነጻነት ሰራዊት ለ30 አመት እዛ አካባቢ ነበር ከ30 አመት በፊትም ነበር የነካቸው ይለም። ለምን አማራ ሆናችሁ ዞናራችሁ ብሎ የነካቸው ይለም። ነገር ግን ብልጽግና ሄዶ እናንተ ራሳችሁን ጠብቁ ብሎ ጠመንጃ ሰጣቸው እነሱ ራሳቸውን መጠበቅ ጀመሩ። በዚህ ጦርነት ውስጥ የሞቱ ካሉ በጦርነት ውስጥ የሞቱ ናቸው። ነገር ግን ዲፌንስ ለስ ሆኖ ሲቪሊየንስ ምንም በዚህ ውስጥ የሌሉ ሲቪሊየንስ ናቸው የተገደሉት ከተባለ ደግሞ መርምሩ ተቋሚዎቹ ማን እንደሆኑ እየተነገረ ነው ይመርመር ይታወቅ። ነገር ግን አሁንም ወዴት እንደሚጠቁሙ ማን ነው ሸኔ ነው የሚለው የኢትዮጵያ መንግስት አይደለም እንዴ? ስንት ቀን ማስረጃ አቀረበ? ማን ነው ሸኔ ነው የሚለው የአማራ ክልል መንግስት አይደለም እንዴ? ሸኔ ነው የሚል አሁን በቀደም በወሎ ውስጥ እዛ ውስጥ ሸኔ ነው ያለው አማራ ፋኖ ጋራ ሸኔ ተመሳጥረዋል ብሎ የሰሜን ምዕራብ ጀነራል ፋኖና ሸኔ ተመሳጥረዋል። አሁን ይሄንን ተረትና ምሳሌ እየሰማን ምን ነው እኛስ ማመዛዘን አቃተን ወይ? ምን ነው እኛስ አምሮ መጠቀም አቃተን ወይ? የሚያሳየው እኮ ይሄንን ክስ የሚያቀርበው እኮ ብልጽግና ነው። ይሄንን ክስ የሚያቀርበው እኮ የአማራ ልሂቅ ነው። ይሄንን እኮ የሚያደርገው ራሳቸው በኦሮሚያ ውስጥ ሰፍረው ያሉትን እና ለ30 አመት ኖረው እዛ ወልደው ከብረው በልጽገው ይኖሩ የነበሩትን
ለሰላሳል ከዛም በላይ ለሆነ አመት እዛ ሲኖሩ የነበሩትን አንጥቶ አስተጥቆ ጣላት ያደረጋቸው ማን ሆኖና ነው ጣላት እንዲሆኑ ያደረጋቸው እነሱን ባል ተጠቂ እንዲሆኑ ያጋለጣቸው ማን ሆኖና ነው ለማንኛውም እነዚህ ጠቋሚዎች ናቸው እኔ ያልኩትን ጠቋሚዎችና በጋዜጣ ደረጃ በመረጃ የደገፉትና በሰባዊ መብት ተሟጋቾች የቀረቡትን ሁሉ ብናየውና ከሳሹ ማን እንደሆነ ብናየው የራሳችንን ድምዳሜ ላይ መድረስ እንችላለን ለማንኛውም ግን ይጣራ የኢትዮጵያ መንግስት ለምንድን ነው የተባበሩት መንግስታትን ማስገባ ለምንድን ነው ሽንጡን ገትሮ የሚከራከረው የኢትዮጵያ መንግስት ንጹህ ከሆነ ምንም ማድረግ ከሆነ ይሄ ኢክሪ የሚባለው ሁለት ጊዜ የውጭ በውሳኔ ያጥና ሲባል መጨረሻ ላይ እንዳይራዘም ለነሱ ስራቸው እንዳይራዘም ማን ነው ወጥቶብ የረጠ ይዘፈነው አሸነፈን የዲፕሎማሲ ድል አገኘን ብሎ የሸፈረው የኢትዮጵያ መንግስት ነው እንዳይጣራ አሸነፍኩ ብሎ እንደ ዲፕሎማሲ ድል ጂኒቫ ካለው የተናገረው የኢትዮጵያ መንግስት ነው እና ለአድማጮች እንደምናገረው አንዳንዱን ጥያቄ ራሳችሁንም መስ መስጠት ይችላል አይጣራም ብሎ የሚዋጋውና ተዋክቶ ደግሞ እንደድል የሚቆጥረው አንመረመር የሚባለው ነገር እንደድል የሚቆጥረው ኢትዮጵያ መንግስት ነው ይሄ ነው ይሄንን ለመጨመር ነው በዛ ጉዳይ ላይ የፈለኩት ማለት ነው ትብብር አንስተሃል ባጭሩ ይሄን ልበል ኢትዮጵያ የብሔር እና የብሔረሰቦች ሀገር ነው ይሄንን አንካካድም አይደለም ድሮ ይካድ ነበር አይ ኢትዮጵያ ሁሉ ኢትዮጵያዊ ሆኗል ነበር የሚባለው ሁሉ ኢትዮጵያዊ ሆኗል ነው ግዜ ቢኖርን ቀልድ ሁሉ ነግራችሁ ነበር እዚህ ላይ ሁሉ ኢትዮጵያዊ ሆኗል ጋምቤላውም ኢትዮጵያዊ ሆኗል እንደዛ ነኝ አትበል ነው ኦሮሞም ማንም ሁሉ ኢትዮጵያዊ ሆነሃል አሁን ያለው ትግል እኮ እሱ ነው ኢትዮጵያዊ ሆነሃል በብሔር ማንነት ላይ አትነጋገር ይላል ከምታቸው አይደለም ንቁስ ብሔር የሚባል ንግግር ከአዲስ አበባ አንዳንድ ፖለቲከኞች ማለትም ብሔሩ ኢትዮጵያዊ ነው ወላይታ ግን ንቁስ ብሔር ነው ኦሮሞ ግን ንቁስ ብሔር ነው እንደዚህ አይነት ቀልድ ነው አዎ የሚቀለደው እንደዚህ አይነት ቀልድ ነው እኛ ሁላችን የኢትዮጵያ ዜጋ መሆን ነው የምንፈልገው በኢትዮጵያ ውስጥ ዜጎች መሆን ነው ኦሮሞ መሆንን ግን መተውም አልፈልግም አግባብም አይደለም ኦሮሞ መሆን የኢትዮጵያ ዜጋ መሆን ይችላል አንድ ፋክት መታወቅ ያለበት ኢትዮጵያ የብሔር ብሔረሰቦች ሀገር ናት ፖለቲካዋ የኢትዮጵያ የብሔር ፖለቲካ እንጂ ሌላ ፖለቲካ አያዋጣም በኢትዮጵያ ውስጥ ከጎንደር ጊዜ ጀምሮ የብሔር ፖለቲካ ነው የነበረው የዘመነ መሳፍንት የሚባለው እኮ የብሔር ፖለቲካ ነው የነበረው ዘመነ መሳፍንት ሚካኤል ሰሁል ነው ተክለ ጊዮርጊስን ጎንደር መጥቶ ስለገደለው በዛ ነው ዘመነ መሳፍንት የጀመረው ሚካኤል ሰሁል ከትግራይ መጥቶ ጎንደር ላይ ስለገደለው የብሔር ፖለቲካ ነው የነበረው ያን ጊዜ ኢትዮጵያ ውስጥ የብሔር ፖለቲካ ያልነበረበት ጊዜ የለም ለምን ሁላችንም ዜጎች ለመሆን ያልቻልንበት ኢትዮጵያ ነው የነበረው ኢትዮጵያ ውስጥ የብሔር ፖለቲካ የምታጠፋው አይደለም የዜግነት ፖለቲካ የሚባል ነገር ውሸት ይሄ ማንንም ማሞኘት የለበትም ኢትዮጵያ የብሔር አገር ከሆነች ህገ መንግስቱ ዶክተር ፋሲል ናሆም በጻፈው መጽሐፍ ላይ ስለ ኢትዮጵያ ህገ መንግስት a constitution for a nation of nations ነው ያለው ህብረ ብሔራዊ መሆኗን ተቀብሎ መብት መጠበቅ አለበት የነዚህ ብሔረሰቦች መብት መጠበቅ አለበት ተብሎ የተጻፈ የተቀረጸ ህገ መንግስት ነው ያንን ከዛ ውጪ መሆን አትችልም ኢትዮጵያ ከዛ ውጪ መሆን አትችልም የብሔር ፖለቲካ ብሎ የሚያወራ የኢዜማ ፖለቲካ የውሸት ፖለቲካ ነው አይሆንም እሱ ኢትዮጵያ የብሔር ብሔረሰቦች ሀገር ከሆነች ብሔሮችን መኖራቸውን መካዳ አያስፈልግም ብሔሮቹ አሉ ብሔሮቹ የራሳቸው ማንነት አላቸው የራሳቸውን ማስተዳደር ደግሞ ፖለቲካ አላቸው አንድ ላይ ሀገር ላይ ስንመጣ ግን ራሳችንን እንደ ብሔሮች ያስተዳድርን አንድ አገር ስንሆን ግን በጋራ ምን አስተዳድራት አገር ነው አሁን ይሄን ልበል ኢትዮጵያ ውስጥ
ሰልፍ ሩል የሚባል አለ አይደለም? ራስን የማስተዳደር መብት። በአካባቢ ራስን ታስተዳድራለህ፣ በጋራ ደግሞ አገሪቷን ታስተዳድራለህ። ከዛ ውጪ የሆነ ፎርሙላ ሊኖር አይችልም። ለምን? ኢትዮጵያ የብሔር ብሔረሰቦች ሀገር ስለሆነች ከዛ ውጪ ሊኖር አይችልም። ይህንን መረዳት አለብን። ስለዚህ ሌሎችም ብሔር ብሔረሰቦች መፈራራትና የጎንዮሽ ትግል አይደለም ያስፈልጋል። ወላይታም፣ ሲዳማም፣ ዳውሮም ሁሉም በኢትዮጵያ ደቡብ ያለው እኔ መጀመሪያ ላይ ባልኩት ብጨርስ ይሻለኛል። ሁሉም ያላቸው ጥያቄ ተመሳሳይ ነው። ከታሪካቸው የመነጨ ተመሳሳይ ጥያቄ ነው። እነዚህ እስካልተባበሩ ድረስ በጋራ ማስተዳደር አንችልም ሀገሪቷን። በጋራ ካላስተዳደርናትና በአንድ ወጥ ደግሞ እናስተዳድራለን የሚለው አይሆንም። በኢትዮጵያ በብሔሮች አገር ያለው ፎርሙላ ሰልፍ ሩል እና ሼርድ ሩል የሚለው ነው። ከዛ ውጭ ፎርሙላ የለም። ካልተባበርን አይሆንም ነው። ካልተባበርን አይሆንም። ምናልባትም ከተቻለ ከኢትዮጵያ ውጭ ያሉት ያንን የብሔረሰቦችን አንድነት የሚመለከትም አንድ ላይ የሆነውን ትግል መጀመር ነው እንጂ የኦሮሞ መንግስት መጣ የምናምን መጣ። የኦሮሞ መንግስትም ቢመጣ የኢትዮጵያ መድህን አይሆንም። ኢትዮጵያ የብሔር ብሔረሰቦች አገር ሁሉ ስልጣን የሚጋራበት ካልሆነ በስተቀር አይሆንም። ብልጽግና የሚናገረው ኦፒዲዮ፣ በነገራችን ላይ ኦፒዲዮ የኦሮሞ ትግል ውስጥ የወጣ ፓርቲ አይደለም፣ ከዛ ትግል የወጣ አይደለም። ቲፒኤልኤፍ የተፈጠረው ፓርቲ ነው ለራሱ ጉዳይ ብለው። አሁን ኢትዮጵያን የሚመሩትና በየጊዜው ወጥተው ሲያለከልኩ የመጡ ጀነራሎች ሁሉም ምርኮኞች ናቸው። ሁሉ በቲፒኤልኤፍ የተማረኩ ናቸው። በሙሉ የምርኮኝነት ሳይኮሎጂ ያለባቸው። ቲፒኤልኤፍን ማጥፋት ደግሞ ያኔ የማረከኝንና ያዋረደኝን ማዋረድ አለብኝ ብሎ የሄደ ነው። ከዋናው ጀነራል ጀምሮ እስከ ኮልኮሌው ጀነራል ድረስ ያለው በሙሉ የምርኮኛው ጀነራል ነው፣ የተማረከ ጀነራል ነው። የግል ጠብ ነው ያላቸው ከቲፒኤልኤፍ ጋር፣ ምክንያት የላቸውም ሌላ። ምርኮኛ እኮ በጦርነት ወዳጅ። ምርኮኛ አንዴ ከተማረከ እንደገና ጦር አይሆንም። ከተማረከ በኋላ ዋጋ የለው። የምርኮኛ ጦር ነው የኢትዮጵያ መከላከያ፣ በዛ የሚመራ ነው። ምርኮኛ የዛ ምርኮኛ ነው፣ የኦሮሞ አይደለም፣ የምርኮኛ ነው ናቸው። እኔ ምን ላድርግ? እኔ እኮ ታሪካቸው ነው፣ ታሪካቸውን መካድ አልችልም። የኦሮሞ መንግስት ያልከው ከኦሮሞ የወጣ አይደለም። የኦሮሞ አጀንዳ የተስፋፊነት፣ የስርዓት አስመላሽነት፣ የፋሽስትነት ሆኖ አያውቅም፣ አይሆንም። እኔ እሱ እንደዚህ ከሆነ እኔ የለውበትም። ከአማራ ክልል ደግሞ ለሚወጡት ከአማራ ክልል ደግሞ ለአማራ ህዝብ ተነስተናል የምትሉት የተስፋፊነት፣ የመሬት አስመላሽነት፣ የስርዓት አስመላሽነት፣ የፋሽስትነት አጀንዳ ይዛችሁ የትም አትደርሱም። እናንተ ለኦሮሞ እና ለሌሎቹ ለመናገር የምፈልገው ፋኖ መጥቶ ስልጣን ይዞ ሊያጠፋ ነው የሚለው ውሸት ነው። ለራሱ ይህንን አጀንዳ ይዞ ይህንን አሁን ያልኩህን የተስፋፊነት መሬትን በሙሉ መልሳለሁ፣ የተስፋፊነት፣ የስርዓት አስመላሽነት፣ የባንዲራ ልሙጥ አድራጊነት፣ ያንን ይዘህ በኢትዮጵያ ውስጥ ማገልገል አትችልም፣ መኖር አትችልም። ያ አይቻልም፣ አይፈጠርም። ይሄ አሁን ያለው መንግስት በወደቀ ቀን ሁሉም ወደ የራሱ ቤት ይሄዳል። አሁንም እየሄደ ነው። ስለዚህ ከአሁኑ ትብብሩን መጀመሩ ይጠቅማል፣ ኢትዮጵያንም ለማዳን። ይሄ አሁን መጀመር አለበት፣ መምጣት አለበት። ጥያቄው አንድ እስከሆነ ድረስ፣ የደቡብ ኢትዮጵያ ጥያቄዎቹ አንድ እስከሆኑ ድረስ፣ የመብት ገፈፋው አንድ እስከሆነ ድረስ የኦሮሞ መንግስት መጣ አይደለም። አሁን የኦሮሞ መንግስትም ኢትዮጵያን አስተዳድረው አይሆንም፣ አይሆንም፣ አይቻልም፣ አይፈጠርም። እሱም ራሱ ያንንም ትርክት መግዛት የለንም። ስለዚህ እኔ ያለኝ መብት እሱ ነው የሚያዋጣል። ያ ፎርሙላ ሰልፍ ሩል ሼርድ ሩል የሚለው ራስን በራስ አስተዳድረ በጋራ አገርን አስተዳድረ የሚኖረው ፎርሙላ ተለዋጭም የለውም። በዛ ከሄድን መልካም፣ በዛ ካልሄድን ግን እንደጠፋፋለን። ይኸው ነው። ከልብ እናመሰግናለን ፕሮፌሰር። ዛሬውን ዝግጅት በዚህ እናብቃው። እርስዎ
በጣም ደክሟል ረጅም ሰዓት ወስደዋል በርግጥ ከዚህ ሰፋ ብናረግም ደስ ይላል ብዙ ተመልካቾችም አሁንም ላይቭ እየተከታተሉን ያሉ ሲሆን እንጂ እርሶ ያው ከኛ ጋር በመቀጠልም ለመስራት አጋር ለመሆንም ቃል የገቡ ሰው ነውና በሚቀጥሉ ጊዜያትም በዚህም በሌሎችም ጉዳይ ተመሳሳይ ፕሮግራሞችን ለመስራት ከተመልካቾቻችን ጋር ያለን ግንኙነት ያጠናከረን ለመሄድ ቃል እንገባለን ዛሬ እንግዲህ ከእርሶ ጋር ከ3 ሰዓት 30 ደቂቃ በላይ እዚህ ውይይት አድርገናል ይሄ እንግዲህ ቀላል አይደለም እጅግ በጣም ዋጋ የሚያስከፍል 3 ሰዓት ከ30 እና ከዛ በላይ ደቂቃ ቁጭ ብሎ ማውራት መናገር ማስረዳት ቀላል ምባል አይደለም እግዚአብሔር ያክብሮት ከልብ እናመሰግናለን ሆነት ሆነት በተመልካቾቻችን በሚዲያችን ስም ከልብ እናመሰግናለን እግዚአብሔር ያክብሮት የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮች ዛሬ ነበረን ከፕሮፌሰር ሕዝቅኤል ጋብሳ ጋር ቆይታችን ይህን መስላል ዝግጅቱን ወዳችሁ መርጣችሁ ስትከታተላችሁ ከኛ ጋር ስለቆያችሁ ሁላችሁንም ከልብ እናመሰግናለን ፕሮፌሰር ውድ ጊዜዎትን ሰውተው ጊዜዎትን ብቻ ሳይሆን ጉልበቶትን ገንዘቦትን አቅሞትን ዕውቀቶትን ሰውተው ከኛ ጋር ይህን ያህል ጊዜ ስላሳለፉ ከልብ እናመሰግናለን እግዚአብሔር ያክብሮት በሚቀጥሉ ጊዜያትም በሀገራዊ በክልላዊና በአጠቃላይ ዓለም አቀፍ ጉዳዮች ላይ ከእርሶ ጋር የተገናኘን እሱም የቀረቡ የተለያዩ ፕሮግራሞችን እንደምንሰራ ተስፋ እናደርጋለን ለዛሬው ቆይታችን እጅግ በጣም አብዝተን እናመሰግናለን የተወደዳችሁ ተመልካቾቻችን ቻናላችንን ሰብስክራይብ አድርጉ ሐሳብ አስተያየት ጥቆማና ጥያቄም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥን አስቀምጡልን በቶሎ ይደርሳችሁ ለዘን ደግሞ የደወል ምልክቷንም ተጫኑ ቆይታችሁ ዘወትር ለወቅታዊ መረጃዎች ለዜናዎች ለዘገባዎችና ለእንግዳ ፕሮግራሞች ከኦርቢት ሚዲያ ጋር ይሁን የዛሬ ቆይታችን ይህን ይመስላል ፕሮፌሰርን ከልብ በእናንተ ስም ከልብ እናመሰግናለን እግዚአብሔር ያክብርልን የዛሬ ቆይታችን በዚህ ይቋጫል በእያላችሁበት ለሁላችሁም ሰላም ይብዛላችሁ